ነስትልኝ እንዴት ናችሁ? የወፍታሄ ሾው እንደገና ደግሞ በእሑድ ፕሮግራም ተገናኝተናል ማለት ነው። ዛሬ የአውቲዝም ሲሪስ እንዴት ዋላችሁ ልበል፣ ትንሽ አርፍደን ስለጀመርን በጣም ይቅርታ ላለው። የአውቲዝም ሲሪስ ሁሌ ጀምራለሁ ብያልኳችሁ እንግዲህ የምንጀምርበት የዛሬ ብገና አናውንስመንት የምናደርግበት ነው። የተለያዩ ጌስቶችን ይዤላችሁ መጥቻለሁ። the journey of the unique mind ምክንያቱም አውቲዝም ያለን ልጆች ብቻ ሳይሆን በህብረተሰቡም አውቲዝምን አንደርስታንድ ለማድረግ ስፔክትረም ስለሆነ it's really unique። እያንዳንዱን ነገር በምን አይነት መንገድ ማስረዳት እንችላለን። not one child is typical በብለን በሚለው ሁሉም የተለያዩ ራሱን የቻለ ልዩነትም ችሎታም ቻሌንጅም ይዞ ስለሚመጣ እኔም አጂናው አንደኛው ልጄ 18 ዓመት ልጄ ከመንታዎቹ ያቀው የሚባለው አውቲዝም አለበት እና አውቲዝም ስፔክትረም ላይ ያለውና የተማርኩትንም ለሌላውን ደግሞ ለማስተማር በምንችልበት መንገድ የምንንቀሳቀስበትና አብረን የምንወያይበት ነው። የተለያዩ ጌስቶች ያሉ ዛሬ እንደምታዩት እንግዲህ የዶክተር ነትሲ ጋር ሲሪስ ምን ጀምሮ ነው። ዶክተር ነትሲን ብዙዎቻችሁ ልታውቋት ትችላላችሁ። ለማታውቋትም ደግሞ ዛሬ ኢንትሮዲዩስ እናደርጋለን። ማራማዊት ዶሊ አብራናለች ማለት ነው። እሷም የአውቲዝም ያለ ስፔክትረም ላይ የሆነ ልጅ ስላላትም እሷም የራሷንም ፐርሰናል ላይፍ የምታወራበት ነው። አብሮ አደጌም ስለሆነች ደግሞ ይህንን አብረን የምንወያይበት የምንከፋፈልበት ጊዜ ይኖረናል። ሄሉም ደግሞ አዝ አን ኤዱኬተር ታንክስ ቱ ዶሊ የተዋወቅኳት እህቴ ነች ማለት ነው። እሷም ደግሞ ይዛ የምትመጣውን የራሷን ፐርሰናል ላይፍ እና ፐርሰናል ኤክስፔሪየንስ ይዘን ሼር የምንደራግበት ነው። እንደምታውቁት ላይ እንደምናገረው እንግዲህ ይሄ ፕሮግራም ከራሳችሁ ዶክተር የሚለይ ሳይሆን አዲሽናል ኢንፎርሜሽን ይህንን ካወቅኩኝ ምን መጠየቅ እችላለሁ፣ በምን አይነት መንገድ ሄድ እችላለሁ ብሎ ኤክስትራ ሰፖርት እንዲሆን ነው። በእኛ ህብረተሰብ ደግሞ ብዙ ጊዜ ሜንታል ሄልት ሲባል አውቲዝም ሲባል ብዙ ጊዜ ወተን ስለማናወራበት በህብረተሰቦች ብቻችሁን እንዳልሆናችሁ ለማሳየት የምንጠይቀውን ጥያቄ በምን መንገድ ልጠይቅ እችላለሁ፣ ምንድነውስ ልጄን በምን አይነት መንገድ መርዳት እችላለሁ የሚለውን ግን የዛሬው ፕሮግራም ዋናው የሚያተኩረው አውቲዝም ምንድነው የሚለው ላይ ሳይሆን ልናያቸው የምንችላቸው እዛ ቦታ ከመድረስ ዳያግኖሲስ ከመምጣቱ በፊት ምን ልናይ እንችላለን፣ ምን አይነት መንገድ እድገቶችን የተለያዩ ማይልስቶኖች ስላሉ እነዛን እድገቶች በምን በማየት ወደ ዳያግኖስ ለመሄድ የሚያዳግቱን መንገዶች የምናይበት ይሆናል ማለት ነው። እና እንኳን ደህና መጣችሁ። ለሚስ አሁን ጌስቶችን ኢንትሮዲዩስ ላድርጋችሁና then ወደ ዲቴሉ እንሄዳለን ማለት ነው። እንኳን ደህና መጣችሁ። እንግዲህ this is definitely really happy but አብረን የምንሰራው ሲሪስ በአንድ ቀን የሚመለስ አይደለም። ለጌስቶችም ብቻ ሳይሆን ለሌላው መናገር የምፈልገው አንዳንድ የሜዲካል ተርም ስንናገር እንግሊዘኛ እየደበላለቅን ስለሆነ የምናወራው እሱንም ይቅርታ ቀድመን መጠየቅ ፈልጋለሁ። ጥያቄዎቻችሁን ደግሞ መጨረሻ ላይ ወስደን መመለስ የምንችልበትም ጊዜ ስለሚኖረን እንግዲህ አብራችን ቆዩ። በፌስቡክ ላይቭ ነው የሚደረገው፣ ከዛ ዩቲዩብ ላይ እንጭነዋለን። ሌሎችም ደግሞ ማየት እንዲችሉ ሼር እያደረጋችሁ አብራችሁን እንድትቆዩ እንጋብዛችኋለን ማለት ነው። ከዶክተር ነትሲ ልጀምር፣ ከዛ ወደ ዶሊ፣ ከዛ ሄሉን ራሳቸውን እንዲያስተዋውቁ እድሉን ሰጣለሁ። ዶክተር ነትሲ ጊዜ ወስደሽ አብራችን እንዲህ ስላለሽ በጣም አመሰግንሻለሁ። ለማያውቅሽ ሰው ዶክተር ነትሲ ማነች የሚለውን ካንቺ ልጠይቅ ልስማ። እሺ alright. Thank you so much Yoftahe invite King. በጣም ለኛ ኮሚዩኒቲ ትልቅ ነገር ነው። autism awareness በጣም የሚያስፈልገን ነገር ነው። ግን ካላወቃችሁኝ እኔ ዶክተር ነትሲ ይባላለሁ። በፒዲያትሪክ ወይም ከልጆች ጋር መስራት የጀመርኩት ሜዲካል ፊልድ ውስጥ ከ15 ዓመት በፊት ነው። ከ15 ዓመት በላይ ነው ከልጆች ጋር መስራት የጀመርኩት። ግን the last 4 to 5 years more specifically ከautism ልጆች ጋር ወይም ADHD or neurodevelopmental የሚባሉ diagnosis more focus ወደዛ ገብቷልና አስቤበት ሳይሆን በራሴ ሰመጣብኝ ነው። እኔም የautism diagnosis ያለው ልጅ ወይም የነበረው ልጅ አለኝ እና ጆሹዋ ይባላል እና በ3 ዓመቱ ልክ ከ3 ዓመቱ በፊት በልደቱ ዳያግኖሲስ ተሰጥቶት ነበር። በዛ ጊዜ ደግሞ ዳያግኖሲስ ሲሰጠው በጣም የሚከብድ ነገሮች ነበር የተነገረኝ። ሞስት ላይክሊ ልጅሽ አይናገርም፣ በዳይፐር መቅረት ይችላል፣
እና even to the point ሲያድግም institution መግባት ይችላል because በጣም ብዙ behaviors ነበሩት በጣም serious severe autism የሚባል ነበር እና በዛ ጊዜ of course ቀላል አይደለም መስማት እነዚህ ነገሮች ግን I was very determined በቃ okay what is it ለልጄ ማድረግ የምችለው ብዬ በቃ ወይም ከስፒች ቴራፒስት ከABA በስፔሻል education ትምህርት ቤት everything full time ነው ያደረግነው almost up to 40 hours a week ነበር ቴራፒዎች የምናደርገው እና እኔና ባሌ ካሌ በቃ full time ለዛ ነበር ራሳችን የሰጠነው እና we did everything almost ለአንድ ዓመት በቃ full time ለዛ ነበር ራሳችን የሰጠነው እና we did everything almost ለአንድ ዓመት ሪኮርድ ይገባ እኳል አንድ ላይ ማለት ነው we did everything almost ለአንድ ዓመት ሪኮርድ ይገባ እኳል ፊት በልደቱ ፊት ዳይግኖስ በልደቱ did everything almost ለአንድ ዓመት ሪኮርድ ይገባ እኳል ፊት በልደቱ ፊት ኬት እንደመጣ ከመሃላችን ከሆነም አሁን ሳለ አሁን ጠፍታ ኦኬ ዶክተር ነሲ ቀጥይ sorry okay I think መሃል ገብቶ ነው all right so like I said we did everything ወይም ከመጀመሪያ ልጀምር ወይም should I just keep going I think ቀጥይበት በዛው ላይ እንትኑ ስላለ yeah እሺ and so we did everything full time እንዳልኩት ቴራፒዎች ABA speech ሁሉንም ነገር አድርገን almost ወደ 8 ወር እስከ 1 ዓመት ጋር ስንደርስ ብዙ ለውጥ አላየንበትም and so at that time ትንሽ more መጨነቅ ጀመርኩኝ is there anything else ለልጄ ብዬ more research ማድረግ ጀመርኩኝ research ሳደርግ ደግሞ ስለ biomedical ወይም ስለ integrative medicine ማንበብ ጀመርኩኝ እና የነሱ theory ወይም አስተሳሰብ is that autism የሳይኪያትሪክ issue ብቻ ሳይሆን የሜዲካል issueም አሉ እና ከስር ያሉ ችግሮች ሲፈቱ ብዙ ጊዜ ልጆች ለውጥ ማየት ይችላሉ እና ፎከሳቸው more በምግብ ላይ መቀየር በሰፕሊሜንቴሽን በቫይታሚንስ ሚነራልስ እና ቴስት አድርገው ምን እጥረት እንዳለ እና ለኔ it made sense it was just the science ሳነበው it makes sense to me ብዬ ጀመር ነው ምግቡን መቀየር ጀመረን ግሉተን ዴሪ ብዙ ነገር ማውጣት ስንጀምር አይ ኮንታክቱ ተመለሰ ማውራት አንዳንድ ቃላቶች ማውጣት ጀመረና ከዛ በኋላ በቃ ወደ ኋላ አልሄድንም ወደፊት ነው የሄድነው እና almost 3 ዓመት ነው የፈጀብን overnight አልሆነም ግን after about 3 years at that time ወደ kindergarten እንዲገባ ነበር so ወደ 3 እስከ let's say 6 ዓመት እንደዛ 5 ተኩል ነው እንደዚህ ትሪትመንት የሰጠነው እና በዛ ጊዜ እንደገና ቼክ ሲደረግ ብዙ ሲምፕተሙ ጠፍቶ ነበር so ማለት I'm blessed to say ahun he's fully verbal so በደንብ ይናገራል ከስፔሻል ኤድ ክላስ ወጥቶ ወደ regular class አስገቡት this past year ደግሞ ከregular classም ወደ gifted class አስገቡት so he's doing very well ጓደኞች አሉት ከእህቱ ጋር ይጫወታልና ብዙ ለውጥ አይተናል እና ብዙ ጊዜ ይሄ ነገር ሼር ማድረገው የኔን ስቶሪ ሼር ማድረገው በቃ ተስፋ ለመስጠት ለልጆቻችን በአንድ መንገድ ብቻ አይደለም ብዙ ነገሮች አሉ ለልጆቻችን መርዳት የምንችልበት ግን I do believe አሁን ሄለን የምታደርገው በስፔሻል ኤጁኬሽንም በዚህ እንዳልኩት በባዮሜዲካል ወይም በኢንቴግሬቲቭ ሜዲሲን and also in general just the therapies ABA speech ሁሉንም I do believe ሁሉንም አንድ ላይ ሲደረጉ ነው ለልጆቻችን ብዙ ጊዜ ለውጥ የምናየው so ይሄን ካየሁኝ በኋላ ወደ ኋላ አልሄድኩም እንዳልኩት እና I decided በቃ በዚህ ፊልድ ውስጥ መስራት አለብኝ እነዚህ ልጆች እነዚህ ፋሚሊዎች መርዳት አለብኝ ብዬ ከalmost 4 to 5 ዓመት በዚህ ፊልድ ውስጥ የሰራሁ ነው አሁን ደግሞ በዚህ 2 ወር ውስጥ ከዛም ወጪ ወደ ራሴ ክሊኒክ ለመጀመርም አስቤያለሁ so I'm in the process the reason why እሱን የማደርገው is because most of my patients አበሻ ናቸው so that's why I'm so happy እንዳልኩት ዮፍታሄ ዛሬ ኢንቫይት ሲያደርገኝ because ይሄ ችግር especially የautism ችግርም አልለውም ግን diagnosis በጣም ተስፋፍቷል በእኛ community እንዳልኩት I didn't expect እንደዚህ patientoቼ mostly አበሻ መሆናቸው expect አላረኩም ነበር ግን 80% or more patientoቼ አበሻ ናቸው so ይሄ information እንዳልኩት education awareness ስለ autism መውጣት አለበትና
So thank you so much እንዳልኩት ይሄን opportunity ስለሰጠኸኝ, and I'm looking forward to a series more education ለመስጠት። Thank you Dr. Netsy, በጣም እናመሰግናለን። እንዳልሽውም በእኛ ህብረተሰብ ስፔሻሊ ኢስት አፍሪካን ላይ ብዙ ፕሬቫለንስ እየታየ የመጣበት ነው። ለምን የሚለው እንግዲህ ስታዲም እየተደረገ ስለሆነ ሁሉም መልስ ልናገኘት አልችልም፣ ግን ዳውን ዘ ሮድ ሲሪየሱን ስንሰራ የተደረጉትን ቴስቶችና ሲሪየሶች ሞር መተን የምናወራበት ጊዜ ይኖራል። እንዳለችውም የኢትዮጵያን ቁጥር በስርዓቱ ባላቀውም በአሜሪካ ውስጥ 2 ዓመት በፊት 1 in every 44 kids ነበር የሚባለው። አሁን so almost I think 33 not 36 every 36 kids autism spectrum ላይ አለ ይባላል። እና እድገቱን ከየት ነው የመጣው we can talk ከየት ነው የሚነሳው የሚለውን ነገር ብዙ ነገር ሌላም ጊዜ እንወያይበታለን። ግን seriously መውሰድና ብቻችንን እንዳልሆንን በመወያየት ደግሞ ያሉትን መፍትሄዎች እያንዳንዱ የኔ ልጅ ናን ቨርባል ነው፣ ሁሉም የተለያየ ዳያግኖስ ቢኖራቸውም ፕሮግረሳቸውም ደግሞ ሊለያይ ስለሚችል ሁሉንም ኢንፎርሜሽን በመያዝ የሚቻለንን ምንም ነገር ጊቭ አፕ ሳናደርግ ያሉትን አቬይላብል ያሉትን ሰርቪሶች በመጠቀም ለእኛ ልጆች ሊጠቅም የሚችሉት መንገዶችም ይዘን እንድንንቀሳቀስ ስለሆነ it's not one size fit all የሆነ ትሪትመንት ማንም ጋር የለም። ለዶክተር ነትሲ ልጅ የተሰራው ልጅ ሁላችንም ላይ ይሰራል ማለት አይደለም። እድገቱን እያየን ፕሮግረሱን እያየን የምንሰራበት መንገድ ነው። በህብረተሰባችን ደግሞ በራሳችን ቋንቋ ደግሞ እንደ ዶክተር ነትሲ አይነት ዶክተሮች ሲኖሩ ሞር ኮምፎርታብል በሆነ መንገድ የምናወራበትም ስለሆነ ለዚህ ነው አም ሶ ሃፒ ከዶክተር ነትሲ ጋር ይህንን ፕሮግራም መስራት መቻላችን። በጣም ቢዚ ነች። ይህን ጊዜውን ወስዳ ይህን ለማስተማር ብላ ከኛ ጋር ስለመጣች በብዙ መንገድ መልሶችን የምናገኝበት ቋሚም ስለሆነ ደግሞ አንዴ ብቅ ጥልቅም እንዳንልም በስርዓቱ ቋሚ እንዲሆንና በየወሩ የተለያየን ጥያቄዎችን ይዘን የምንመልስበት ስለሆነ very humbly በጣም ነው ደስ ያለኝ ይህን ፕሮግራም ስለጀመርን። ዶሊ ማራማዊት ወደ አንቺ ልምጣ። ዶክተር ነትሲንም ያገኘዋት በአንቺ ምክንያት ነው። አቲንም ለማሰገናት ፈልጋለሁ። አቲ የምትባል ጓደኛ ያለችኝ እሷም ነች ኢንትሮዲውስ ያደረጉኝና በእነሱ ምክንያት ነው እና ቴንክ ዩ ብዬ ከዛም ልጀምር። እንግዲህ ደግሞ ስለ አንቺ ትንሽ ኢንትሮዳክሽን እንዲኖር በአንቺ ልጀምር። ዮፍትሽ እንግዲህ ቴንክ ዩ ሶ ማች። ይቅርታ አማርኛና እንግሊዝኛ ላለመቀላቀል ሞክራለሁ፣ ግን it's going to be tough። ተገናለው ይሄም አንተም እኔም ዶክተር ነፂም ሄለንም በአስተማሪነት ሼር የምናደርገው ጀርኒ ነው። እኔ በወላጅነት እንዴት እዚህ ጀርኒ ውስጥ እንደገባሁ ከመናገሬ በፊት ይሄንን የተጀመረበት ምክንያት ላውራና ራሴን ኢንትሮዲውስ አደርጋለሁ። ከዛ በኋላ እኔ ወላጅ ነኝ፣ ልጅ አለን፣ አውቲዝም ያለው። ብዙ ወጥቼ አወራለሁ፣ ለብዙ ሰው እናገራለሁ፣ ቮካሊ ብዙ እናገራለሁ። ግን እኔ በተናገርኩ ቁጥር በድብቅ የሚመጡት ስልኮች ቁጥሮቹ ተደብቀው የሚደወሉ ስልኮች አሉ። ማንነታቸውን ደብቀው የሚደውሉ ዘመዶች ጓደኞች አሉ። እንዳውቅ አይፈልጉም። ግን እንዴት አድርገሽ ነው ምንድነው የምታረጊው? how are you handling it? እነኛ ጥያቄዎች እየበዙ መጡ። አንድ እሱ ነው። ሁለተኛ ደግሞ ሄለን አንድ ቀን ተገናኝተን she mentioned something እሷ በአስተማሪነቷ የምታየውን እኛ ኮሚኒቲ ውስጥ ያስቸገራትንና የምታየው አንተ እንዳልከው በስታቲስቲክስ አሁን የተደገፈ ነው ያለውን ፕሬቫለንስ ሜንሽን አደረገችና እሷ አታውቅም ነበር ነው ልጄ ስፔክትረም ላይ እንደሆነ እና የኔ ቅዱስ ሲኮስ አንተ ስፔክትረም ላይ እንደሆነ አስተማሪ ስለሆንሽ what can I learn from you? I asked her. In that conversation I was like, you know what, and platform ያለው ሰው አለ, let me go and approach him. This is a topic near and dear for him. So things happened. እኛ የዶክተር ነፂ ፔሸንቶች ነን. So we have benefited from her service. So I want to tie back and introduce myself. ማርያማዊት ይርሳልኝ ይባላለሁ። የአንድ ልጅ እናት ነኝ። እኔና ባለቤቴ የዛሬ 6 ዓመት ወልጃለሁ። 6 ዓመት ሞላው። የዛሬ week ago 6 ዓመት ሞላው። የ6 ዓመት ልጅ አለን። ያለው እሱ ልጅ ብቻ ነው፣ ሌላ ልጅ የለም። So as you can imagine, የመጀመሪያ ልጅ ሲወለድ you are paying all attention on that one kid. ሁሉም ሰው እኔ አካባቢ ህፃናት ጓደኞቼ ወልደው ስለነበሩ ህፃናት አይቻል። So I've kind of paid attention. የነሱን እድገት አውቀዋለሁ እንዴት እንዳደጉ እንደነበርና የኔ ልጅ 6 ወር ሲሞላው ማየት የነበረብኝ ነገሮች ማየት ኤክስፔክት ማድረጋቸውን ነገሮች አላይቀርም። I know they all grow different. We all different. ሁላችንም የተለያየንና የኔ ልጅ ከነሱ ነው የሚለይበት ምክንያት ምንድነው ብዬ ራሴን አለ አይደል in the back of my head something started popping. So that's how, fast forwarded to this, I'll talk about it later on after the intro, but that's how
ነገሮች በመጠራጠር ደርሰን እዚህ ደርሰን አሁን ዳያግኖስ ይዘን መተን እኛ ያሳለፍነውን መንገድ 2 ዓመት ነው ዳያግኖስ ከተደረገ actually next week ነው 2 ዓመት የሚሆነው በዚህ በ2 ዓመት ውስጥ የነበረበትን በዚህ በ2 ዓመት ውስጥ ያሳለፍናት ምክንያቱም ዶክተር ነጽ የሰጠችን ተስፋ አለ እሱ ያገኘችው መንገድም አለ I'm not saying sorry ተስፋችን ቃል አይደለም ግን እሱ ያሳለፈችው መንገድና how much she seen the progress እኔ በልጄ ላይ ያየሁትን ስናገር ለሰው ተስፋ መስጠት ጀመረ እኔ ሳወራ ሰሙ ብዙ ወላጆች ልጆቻቸው ወስደው ቼክ አስደረገው ዳያግኖስ ያላቸው አሉ የሌላቸው አሉ ደውሎ ይነግሩኛል ያንቺን ጀርኒ ሰምተን እግዚአብሔር ይስጥሽ ወጥተሽ ስለምታወል የሚለው ነገር ስለመጣ በዛ ተነስተን ነው እዚህ የደረስነው thank you so much Yoftahe እግዚአብሔር ይባርክሽ ስለመጣልን ሄለንን ኢንትሮዲዩስ እናርጋትና we'll go to our conversation thank you ከሄሉ ጋር ከመሄዴ በፊት ማውራትን ይሄ ነገር አሁን ብዙ ጊዜ ኮችን ማድረጋቸው ማነጋግራቸው ሰዎች እንደ ታቡ ብቻ ሳይሆን ማፈሪያም ያደርጉታልና ልጆቻችን ማፈሪያ አይደሉም ዳያግኖሲስ ማፈሪያ አይደለም ምንም አይነት መልከላ አስበን ጠይቀን የመጣ ነገር አይደለምና በጥፋት የመጣ አይደለም የሰይጣን ስራ አይደለም all of those things ተደጋግሜ በጣም መናገር እፈልጋለሁ early ደግሞ ልጆቻችንን ከኛ አንስተን ስለእኔ አይደለም ስለጄ ላይ ግን መማተኩርበት ሰዓት ላይ early intervention ወደ ኋላ እናወራበታልና ለልጆቹ ሞር እርዳታ የምንሰጣቸው ነው እኔ strongly የምናገረው እንዲያውም ስለኛ መስሎን በመናቆይበት ጊዜ child abuse ብዬ ልጠራው ፈልጋለሁ ምክንያቱም እነዚህ neglect ነው የሚያስፈልጋቸውን help support ከመጀመሪያው ካልሰጠናቸው በስተቀር ነው አይደለም በለኔ ነው ስለኔ ነው ሰው ምን ይለኛል እያልን በምንጠይቅበት ሰዓት ላይ እነዚህ ልጆች የሚያገኙትን ሰርቪስ ዲሌይ ያደረገ ስለሆነ እንደኔም እንደ ዶሊም ሁኑ ሳይሆን በተቻላችሁ መጠን በኮሚኒቲም ፕራይመሪ ዶክተር ጋርም ትምህርት ቤት ጋርም አብሮ በመሆን የነዚህ ልጆች እርዳታ የሚያስፈልጋቸውን ልጆች ቶሎ እንዲያገኙ ማድረግ አለብን ብላለውና it's very important ስለሆነ thank you ዶሊ እሱ ላይ ስለተናገርሽ ሄለን እግዚአብሔር ይባርክሽ as an educator as a friend መተሽ ደግሞ ብዙ ያልጫወችንም ስላለ ሌላው ደግሞ እንዲያቀሽ ሄለን ማነች Hi ስሜ ሄለን ይባላል በመጀመሪያ ዮፍታይ thank you ሁላችንም ኢንቫይት አድርገህ ሰብስበህ ይሄን እድሉን ስለሰጠህን እዚህ ሾው ላይ እናመሰግናለን ትልቅ ነገር ነው for me ለኔ it's like a dream come true ነው በጣም ለብዙ ጊዜ ሳስበው የነበረ ነገር ነው behind ሆኜ ነበረ በፊትም ሰፖርት ማድረገው አሁን ደግሞ እንደ ዶክተር ነፂ እንደ ማራማዊት ያሉ ፕሮፌሽናል ሰዎችን አግኝተን እዚህ ላይ ወተን ውስጣችን ፋየር የሚያደርገውን ነገር ለመናገር በመምጣታችን ትልቅ ነገር ነው ደስ ብሎኛል እና ስሜ ሄለን አክሊለ ይባላል ኤጁኬተር ነኝ I am a very dedicated nurturing supporting individual within moderate severe classroom setting ነው የምሰራው ያለፉት 9 አመታቶች I had the privilege serving these kids in the school district and now it's clearly and honestly ቸርሽ ማረጋው ስራ ነው ለኔ ትልቅም ነው and those passion and contribution demo lies as part of yene creating this world a better place BA ስለማስብ እና እነዛን professional ስራዎችን ሼር በማድረግበት ጊዜ የሚሰጠኝ ትልቅ ደስታ ነውና thank you that's just Helen thank you I like bringing joy and happiness to children and people alike that's right I try to speak direct Amharic but it's impossible I think ሁላችንም ነን ዛሬ I apologize ahead of time ዋናው መልእክቱን ማስተላለፍ ስለሆነ በሳቀሽም ራሱ ተደስተናል እዚህ ያለ ነው እንግዲህ እንደምታዩት ዶክተር ነትሲ as a doctor professional doctor አለች ዶሊና እኔ እንደ አባትና እንደ እናት አለን ኤዱኬተር ደግሞ ትምህርት ቤት ውስጥ ደግሞ ሄለን የሚለው ስለዚህ ሁሉንም የቻለ አንድ ልጅ ወደ autism የሚለውን ራሱ አሁን ብዙ ቃል አንጠቀምም ካሁን በኋላ ምክንያቱም የምንነግራችሁ የምናወራው ዛሬ ምንድናቸው ሬድ ፍላጎች ልጆች ሲወለዱ ማይልስቶን አለ የሚያድጉበት መንገድ በአንድ አመት ሁለት ወር ውስጥ የሚያረጉት በአንድ አመት ውስጥ የሚያረጉት ራሳቸውን የቻለ ስቴፕ ስቶን መኖር አለበት ያንን ሳይደርስ ምንድነው ሬድ ፍላግ ምንድነው መጠየቅ ያለብኝ
ከፕራይመሪ ዶክተር ጋር ከስፔሻሊስት ጋር በመሆን የማያቸው ከሌሎች ልጆች ጋር ላይ መጣጠን የሚችል እድገቶች ወደ ኋላ ከቀሩ በምን አይነት መንገድ እነዚህ ነገሮች ማወቅ እችላለሁ በሚለው ላይ ስለሆነ የምንወያየው። ከዛ የሚቀጥለው ፕሮግራም ላይ ደግሞ አንድ ልጅ ኦቲዝም ከተደረገና ዳያግኖሱ ከተገኘ ኦቲዝም ምንድነው የሚለውንና የት እንደርሳለን የሚለው ነው። ስለዚህ ዛሬ በአጠቃላይ ኦቲዝም ላላቸው ልጆች ብቻ ሳይሆን የምናወራው ዲሌይ ካለ ዴቨሎፕመንታል ዲሌይ ባለበት መንገድ በምን አይነት መንገድ ወላጆችም ኤዱኬተርም ፕሮፌሽናሎችም አይናችንን ልባችንን ከፍተን ምንድነው ማየት ያለብን፣ በምንስ መንገድ ነው እርዳታ መጠየቅ የምንችለው የሚለው ላይ ነው የምንጀምረውና ዶክተር ነትሲ ወደ አንቺ ልምጣና እንግዲህ ሲዲሲ የምንበለው በሌላው በኢትዮጵያ ባላቀውም እንግዲህ ዴቨሎፕመንታል የምንላቸው ጋይድላይኖች አሉ። ልጆች ሲወለዱ አክቹዋሊ ከተወለዱ በኋላ ከመሄድ በፊት ትንሽ ነካ ማድረግ እንድንችል በፕሬግናንሲ ላይም ሆነው ሊነኩ ልናያቸው የምንችሎች ሳይን ሰምፕቶሞች አሉ ወይም ደግሞ ወላጆች መጠየቅ ያለባቸው ነገሮች ካሉ በሱ ልጀምርና ከዛ ከተወለዱ በኋላ ደግሞ ምን ማየት አለብን የሚለውን as a professional ወደ አንቺ ልምጣ። እሺ so I'll go into the presentation ልክፈተው እዛ ጋር እና I'll answer some of those questions. One moment. Okay. And so yeah, so ዛሬ ስለ developmental milestones እንነጋገራለን. ግን we can talk about in utero first and I'll go there. ግን ከመጀመሪያ በፊት just to know everything ዛሬ ማስተምረው መናገረው ለeducation purpose ነው. It's not direct medical advice. ዮፍታይ ቅድም እንዳለው still ከዶክተራችሁ ጋር እንድትገናኙ እፈልጋለሁ እንድትነጋገሩ especially if you have any concern or question please feel free ከpediatrician ወይም ከዶክተራችሁ ጋር እንድትገናኙ ግን utero ጋር ልሂድ አንድ ጊዜ and then I'll come back to the developmental so study ውስጥ ስናይ አንዳንድ ነገሮች አሉ in utero ማለት ገና ልጅ you know within pregnancy አንዳንድ ነገሮች ማየት እንችላለን. Of course, in the syndromic የሆኑ ልጆች or like in the Down syndrome እንደዛ አይነት ነገሮች ብዙ ጊዜ ይታያሉ ultrasound ላይ እንደዛ ግን there are some risk factors እና research ሳደርግ አንዳንድ risk factors ያገኘሁት ከneurodevelopmental ችግሮች ጋር የሚገናኙ እና the reason why I talk about this because ብዙ እናቶች ይጠይቁኛል is there anything I can do or prevention ማድረግ እችላለሁ ወይም is it my fault እና I always say no, it's not your fault, you know. Good if you know proactively but አንዳንድ ነገሮች ምን ማድረግ እችላለሁ ካላችሁ these are some research የተገናኘ ከneurodevelopmental ችግሮች ጋር like in the autism or ADHD. So number one, toxin overload. There has been a lot of studies that show sometimes toxin overload in the parents you know transfer ማድረግ ይችላል into the baby and sometimes toxin overload ሲኖር that can cause your neurodevelopmental delays. Toxinoች ደግሞ ከየት ነው የሚመጡት? ከውሃችን ከምግባችን ከምንጠቀመው ራሱ lotion, creams ብዙ ነገር if you look at the ingredients there is a lot of you know toxin የሚባሉ ነገሮች so even እሱን reduce ማድረግ መቻል አንድ ነገር ትልቅ ነገር ነው. ሌላ በስተዲ የምናየው is folic acid or vitamin D. ብዙ ጊዜ you know ስናረግ what we're told is make sure folic acid or folate የሚባል አለ እና እሱ እንደ prenatal vitamin ውስጥ እንደዛ ነገር አለ ግን ብዙ ጊዜ የማይነገረን is ስለ vitamin D and what I've noticed especially Abasha is vitamin D and iron ብዙ ጊዜ low none and not just Abasha I think just people of color you know ቀለም ያለን ሰዎች you know ጥቁሮች ይሆናሉ or just darker skin ብዙ ጊዜ vitamin D deficiency መኖር ይችላል and there was a recent study that actually shows a vitamin D deficiency ሲኖር almost 50% more chance አለ ለautism or neurodevelopmental delays that much affect ማድረግ ይችላል. So one of the things I always say to እናቶች is make sure check your iron, check your vitamin D.
or just, you know, multivitamin ውስጥ make sure እንዳለ, especially prenatal vitamin ውስጥ check ማድረግ እነዚህ ነገሮች። ወይም if you live in an area ብዙ ፀሐይ የማገኝ ቦታው, like, you know, በጣም winter time ላይ ፀሐይ የማታገኙ ከሆኑ, then for sure vitamin D መውሰድ. Another thing we found is there was a study, John Hopkins study, that showed Tylenol or acetaminophen recently, ብዙ research የወጣ ነው, that certain medication or certain even over the counter ከ-ADHD ጋር ወይም ከ-autism ጋር የተገናኘ ነው. So these are some things I recommend, you know, try to avoid or try to reduce, or እንዳልኩት ahead of time check ማድረግ, you know, blood work እንደዛ check ማድረግ ahead of time. Thank you. እንግዲህ አሁን እንዳልሽው ዶክተር ነትሲም እንዳለችው specifically ከዶክተሮቻችን ጋር በጣም ክሎስ መሆን እንዳለብን ከርግዝና ጀምሮም ከዛም በፊትም ራሱ በኋላ ሌላ ሞር ፕሮግራም ስለምንሰራበት ቼክ ማድረግ ያለብን ነገሮች አሉ። ስታዲ ደግሞ በየጊዜው የሚቀያየር ስለሆነ የዛሬ 10 ዓመት 20 ዓመት የነበረው ኢንፎርሜሽን የዛሬ 2 ዓመት ደግሞ አዲስ ነገር ሊመጣ ስለሚችል እድሉም ቻንሱም ሞር ደግሞ ዳያግኖሲስ እና በሜዲካሊ ማወቅ ስለምንችል እሱን እያየነው እንድንሄድም I just want to make sure that people are aware. አንድ ነገር ልጨምርልህ እርትሽ እዚህ ላይ ከዶክተር ነፂ ጋር as a parent እርጉዝ እያለሁኝ በጣም ማይግሬን በጣም ሰፈር አደርጋለሁ። ታይለኖል ስላለች ዶክተሮቹ ታይለኖል ውሰዱ ስለሚሉ ዶክተሮቹ I just want to put something here. በጣም ማይግሬን ይዘኝ የታወቅኩ ነኝ በማይግሬን። ታይለኖል ውሰጂ አለኝ ዶክተሩ። I said no, ታይለኖል ማች not good, እርጉዝ ነኝ እንዴት ይሆናል? ያኔ እንደውም ብዙም ኖሌጅ አልነበረኝም የዚህ አይነት you know Tylenol, I didn't know actually Tylenol should come to my I just didn't want to risk እርጉዝ ስለሆንኩኝ ለምን ሪስክ ወስዳለሁ ብዬ እና ታይለኖል ሰፈር ማይግሬን ሰፈር ለምታልጉ የራስ ምታት ላላችሁ እናቶች ወይም እርጉዝ ሆናችሁ ሌሎች መንገዶችን ካሁኑ ለማርገዝ የምታስቡ እናቶች ለራስ ምታት መንገድ ፈልጉ። ሌላ እርግዝና ላይ ብዙ ጊዜ ራስ ምታት ይመጣልና ሪዲሬክት የሚያደርጉትን ዶክተሮች ወደዛ ስለሆነ ሌላ እንደዚህ ሪስክ ያለው ነገር ያወቅን መውሰድ ስለሚከብደን ማይግሬን እና ራስ ምታት ይዞን ሰፈር ማድረግ እርግዝና ላይ ከባድ ስለሆነ ሌሎች መንገዶች ናቹራሊ ሊሆን ይችላል። I just want to provide that input. እኔ ስለነበርኩበትና ለኔ ተጠቀመኝን ያረኳቸው ነገሮች አሉ like ምንድነው ላቨንደር ማረግ ውሃ መጠጣት you know ምግብ በደንብ መመገብ to make sure things are balanced ያንን avoid ለማድረግ I just want to add that. I'll go back to Dr. Netsy. Thank you. Definitely እንዳላችሁት ሁላችሁም የራሳችሁ ደግሞ እናት መሆን አባት መሆን ማለት doesn't mean medical ችግር አይኖረንም ይኖራንም ሳይሆን ራስ ምታት ራሱ የቻለ ነው። ከእርግዝና ከመጣቱ በፊት ደግሞ ከፕራይመሪ ዶክተር ጋርም አውርቶ what would happen ምን አይነት ኮምፕሊኬሽን ሊኖር ይችላል የሚለውን ቀድሞ መናገሩ ለአውቲዝም ለምንለው ብቻ ሳይሆን like just in general እሱን ማውራት ያለብን ነገር ነውና አብዛኛውን ከዚህ በፊት የሚሰራው ፕሮግራም አለ just አፍሪካ ማለት ይችላል አብዛኛውና የምንሄደው አንድ ነገር ሲያመን ነው እንጂ በየወሩና በየአመቱ ቼክ ማናረግ ስለሆነን እሱንም ሳላነሳ ማለፍ አልፈልግም። make sure to have at least ሁላችንም physical at least once a year መሆን ያለበት እና ከእድሜ ጋር ደግሞ የተለያዩ መደረግ ያለባቸው ትሪትመንቶችና ቼክ አፕ ሲስተሞችም ስላሉ እሱንም ፕሊዝ እንድታደርጉ ብዬ መንካት ፈልጋለሁ። ዶክተር ነትሲ ተመልሼ ወደ አንቺ ልምጣና እንግዲህ ከተወለድንም ላይ ልዩዚዩ አለው ይቅርታ አለው ኦኬ እንትንሽ ስለማ ስለዚህ አሁን ወደ ከንትኑ ነካርጋ ነው ሄደናል። እንግዲህ ሲዲሲን በለው ወይም ደግሞ እንዳልኩት ቅድም በአማርኛ ምንድነው የባላቆም ጋይድላይን ካለ ኢትዮጵያም ሌላ ነገር ሊሆን ይችላል ግን ዴቨሎፕመንታል ጋይድላይን የምንላቸዋሉና ምንድነው ሲዲሲ ዴቨሎፕመንታል ጋይድላይን ምንድነው just in general ሰው እንዲያውቀው ማለት ነው? Yeah, that's a very good question. እና እሱንም እዚህ ጋር ፕሬዘንቴሽኑ ላይ አደርገዋለሁ። And so developmental milestones የሚባል አለ። So CDC usually guideline ይሰጡናል ወይም ለdevelopmentalም ወይም even neurodevelopmental እና ብዙ guideline አላቸው for different types of disease or different types of even milestones. And so red flag የሚባል አለ። red flag usually ማለት በቃ ልጆቻችን ኮርስ ላይ ሳይሆኑ ማለት ላይክ አሁን ብዙ ጊዜ ልጆች እንደ እድሜያቸው
okay በስድስት ወር maybe roll ያረጋሉ ወይም ይቀመጣሉ ወይም eye contact አንዳንድ ነገሮች አሉ so CDC they have some guidelines እና እኔ ደግሞ more ከዛ red flag ምንድናቸው ይሄ ደግሞ it's more development ነው so ማለት it could be cognition ማለት brain functionናቸው also ሰውነታቸው so እኔ በ12 ወር ነው የጀመርኩት because that's usually where we see kind of አንዳንድ differences ከልጆቻችን ከዛ በፊትም መታየት ይችላሉ አንዳንድ ጊዜ መታየት ይችላሉ ግን ብዙ ጊዜ ኔጋ ፔሸንቶች ሲመጡ በዚህ ጊዜ ነው ማየት የሚጀምሩ separation ማረማዊት እንዳለችው ቅድም ማለት ከሌላም ልጆች ጋር compare ስታረግ ወይም ጓደኞቿ ልጆችም ሳላቸው you start noticing some of the difference so በ12 ማለት በአንድ አመት እስከ 2 አመት ድረስ ምናየው changes አሉ so number 1 I would say ልጆቻችን በ18 ወር በደንብ በቃ መራመድ ባይካልቻሉ that's ችግር ማለት ነው red flag ማለት ነው ብዙ ጊዜ ደግሞ ጌታቸው so ማለት በደንብ ፍላት ሆኖ እግራቸው መሄድ ብዙ ጊዜ toe walking ይባላል ማለት በአውራ ጣታቸው መሄድ እሱም ራሱ red flag መሆን ይችላል ሌላ ደግሞ በ18 ወራቸው at least 15 ቃላቶች ያስፈልጋቸዋል I remember እኔ ልጄ even በሁለት አመቱ ማሚም ዳዲ ማለትም አልጀመረም ነበርና ብዙ ጊዜ especially የኛ community ስጠይቅ or ምን የሚናገር ወንዶች ቀስ ብለው ነው የሚናገሩት አይ በቃ አንቺ you're doing too much or በጣም ወንድምሽ በ3 አመቱ በ4 አመቱ ነው or አጎትሽ በዚህ እንደዛ የሚባል ነገር አለ ግን I always tell parents at least 15-20 words is ያስፈልጋል እስከ 18 እስከ 2 አመት ድረስ usually በ2 አመት ደግሞ 2 word sentences ማለት more milk ማለት ወይም juice please እንደዛ 1 እስከ 2 አንድ ላይ ማድረግ አለባቸው ቃላቶች ሌላ ደግሞ በ15 ወራቸው አንዳንድ ነገሮች መጠቀም አለባቸው so household የሆነ item ማለት ልጆች ከኛ ነው የሚማሩት ወይም ከሌላ ልጆች ነው የሚማሩት so ማለት ስልክ እንደዚህ ነው የሚጠቀመው ማለትም የለብንም አይተው ማድረግ ይችላሉ right it's imitation ይባላል so አንዳንድ ነገሮች እንደዛ even ብቻቸውን ባይቦርሽም የሚጫወቱበት እንደ መጫወቻ ዶሎች እንደዛ ነገር ሲቦርሹ ማየት አለብን ወይም በራሳቸው መቦረሽ ጥርሳቸውን መፋቅ መሞከር አለባቸው at least በ15 ወሯቸው አንዳንድ ደግሞ በ2 አመት ደግሞ 24 months አክሽኖች ኢሚቴት ማድረግ so hug ስንላቸው እነሱም እጃቸው አውጥተው ወደኛ hug ማድረግ ወይም ለመሳም ስትሄድ እነሱም ኢሚቴት እንደዛ ማድረግ ወይም እኛ የምናረገው ነገር አሁን ዝም ብለን እኛ መሮጥ ብንጀምር ወይም ጀምፕ ብናረግ እኛን ኮፒ ያደርጉናል ወይም በራሳቸው ነው የሚጫወቱት በራሳቸው ዓለም ወይ ናቸው ሌላ ደግሞ one step command instruction so ማለት በ24 ወር ማለት 2 አመት so አንድ step command ማለት ጫማን አምጣ 2 step ማለት ጫማን አምጣና ቁጭ በል እንደዛ ማለት ነው ግን at least by 2 years old one step command ማድረግ አለባቸው right ወይም ስልኩን አምጣልኝ እንደዛ ነገሮች ማወቅ አለባቸው እነዚህ ነገሮች ካላረጉ በዚህ እድሜው usually not always ችግር አለ ማለት አይደለም ግን usually በዚህ ጊዜ you want to talk to your pediatrician or doctor እንደዚህ አይነት ሳይኖች ያየሁ ነው ደግሞ በ24 ወር እስከ 36 months so that is usually 2 አመት እስከ 2 አመት ተኩል እንበለው and so ይሄ ብዙ ጊዜ ደረጃ ላይ ሲሄዱ መውደቅ coordination የላቸውም drooling ማለት ለሃጭ ካፋቸው መውጣት እንደዛ ነገር ማየት እንችላለን ወይም የሚናገሩትን ቃላቶች በደንብ clear አይደሉም example ብዙ ጊዜ የምለው is like አሁን milk ከማለት ማለት milk በደንብ አውጡትም መጨረሻው ቃላቶች ብዙ ጊዜ እሱ ነው ማየው inability to build block so ማለት ከብሎኮች ጋር ሲጫወቱ ብዙ ጊዜ 1 2 3 4 ነው የሚያደርጉት ልጆች ግን እንደዚህ ዲሌይ ያላቸው ልጆች ብዙ ጊዜ ብሎክ ቢልድ ማድረግ አይችሉም
ወይም ኢቭን መጫወቻ በደንብ አይጫወቱበትም ብሎኩን አይተው ዝም ብሎ ወይም ያዩታን ምናምን ግን ቢልድ አያደርጉትም ኢቭን ብታሳዩዋቸው እንደዛ አይጠቅሙበትም በዛ መንገድ ሌላ ደግሞ manipulating small objects so ማለት ትናንሽ የሆኑ ነገሮች መጠቀም አይችሉም so for example like even ቁልፍ በሩስ ለማስገባትና ለማዞር እንደዛ like ትናንሽ የሆኑ ነገሮች አለማድረግ circle copy አለማድረግ so በ3 ዓመት circle አሁን ድራው እናደርግላቸው ብንጽፍላቸው እነሱ ማድረግ አለባቸው በ3 ዓመታቸው እና short የሆነ sentence አለመጠቀም so usually በ3 ዓመት 2 ዓመት እስከ 3 ዓመት even እስከ 3 ቃላቶች so I want juice ማለት አለባቸው so በshort sentence communicate ማድረግ አለባቸው በዚህ እድሜ pretend play ማለት በቃ ብቻቸውን ራሱ እንደ መኪና ይዘው ይጫወታሉ በደም like vroom vroom wow መኪና oh fast it's good እንደዛ ይጫወታሉ ወይም መኪናውን ይዘው ጎምባውን ዝም ብሎ ያዞሩታን ወይም በትክክል መንገድ አይደለም ይጫወቱበት you know መጫወቻቸው ግን በዚህ እድሜ ማድረግ አለባቸው ወይም ቤቢ አሁን ሴት ልጅ ቤቢ ይዛ በዚህ እድሜ usually በ3 ዓመት ቤቢ ይዛ oh baby it's okay ወይም ቤቢ ለማጥባት በጡጦ ትሞክራለች እሱ usually ማየት እንችላለን ግን ዲሌይ ያላችሁ ልጆች ብዙ ጊዜ እንደዚህ አይነት ነገር አናይባቸውም ሌላ ደግሞ simple የሆነ instruction so እንዳልኩት ቅድም ጫማን አምጣና ቁጭ በል ማለት እንደዛ ነገር አይገባቸውም 2 step 3 step የሆነ instruction አይገባቸውም ሌላ ደግሞ ምናየው ከሌላ ልጆች ጋር ብዙ አይቀላቀሉም ሞር ብቻቸውን ነው የሚጫወቱት እና በዚህ እድሜ ደግሞ separation anxiety ማለት እናት ወይም አባት ወይም በጣም ወይም አንድ ቤተሰብ ከነሱ ጋር የሚሆን ሰው ሲሄድባቸው ማልቀስ በጣም በቃ separate usually እሱ ከ12 ወር በፊት ነው ብዙ ጊዜ የምናየው ግን እስከ 2 ዓመት እስከ 3 ዓመት የቀጠለን ከሆነ most likely የdevelopmental maybe ችግር መኖር ይችላል ማለት ነው the next one ደግሞ በ3 እና 4 ዓመት የምናየው red flagoች ናቸው በዚህ ጊዜ ደግሞ jump ማድረግ ማይችሉ ልጆች በሁለት እግራቸው jump አለማድረግ ባይክ አለመንዳት ክራንስ ይዙ በአውራጣት በፊንገር እንደዚህ አለመያዝ ማለት በሙሉ እጃቸው ሰው እንደዚህ እርሳስ ቢሆን በሙሉ እጃቸው ነው የሚይዙት so ብዙ ጊዜ እሱም ችግር እንዳለ ያሳያል ወይም even በደንብ አለመያዝም ራሱ you know it could show muscle weakness ጡንቻቸው በደንብ ጠንካራ አለመሆኑ ወይም scribble ማድረግ በደንብ you know እንደዚህ መጻፍ እንደዛ አይችሉም ቅድም እንዳልኩት circleን ኮፒ ማድረግ አይችሉም ብሎክንም 4 ብሎክ ማድረግ አይችሉም ስታክ ማድረግ ማልቀስ still በ3 4 ዓመት አንድ ቤተሰብ ከቤት ሲሄድ usually ማልቀስ የለባቸውም በዚህ እድሜ ግን still በጣም በቃ የሚያለቅሱ በጣም attachment ያላቸው ከእናትና አባት ጋር ሌላ ደግሞ ከሌላ ልጆች ወይም ሌላም ጌም ሲጫወት ኢንትረስት የላቸውም ብዙ ጊዜ በ2 ዓመት 3 ዓመት ልጆች ሌላ ልጅ ሲጫወት ሄደው መጫወት ይፈልጋሉ ወይም parallel play የሚባል አለ ማለት even ከልጆቹ ጋር ባይጫወቱ አጠገባቸው መጫወት ይፈልጋሉ that's usually normal ጥሩ ማለት neurotypical የሆነ behavior ነው so ሲጠራቸው እንደዛ ብዙ ጊዜ ቤተሰባቸው ብቻ ከሆነ ነው የሚዞሩት ግን ሌላ ሰው ከሆነ ብዙ ጊዜ አይዞሩም doesn't engage fantasy play so ይሄ ማለትም ቅድም እንዳልኩት pretend የሆነ play አይጫወቱም በደንብ ብቻቸውን ልብሳቸውን አለመልበስ ብቻቸውን አለመተኛት በዚህ ጊዜ ቶይሌት ትሬን አለመሆን 3 እስከ 4 ዓመት ብዙ ጊዜ even ሌትም ቢሆኑ እስከ 4 ዓመት usually ትሬን ይደረጋሉ የቀንም የማታም ሌላ ደግሞ easily መናደድ easily ማልቀስ መሬት ላይ መፈረፈር like a tantrum ማድረግ እንደዛ ነገር ማየት እንችላለን usually በ2 ዓመት 3 ዓመት normal ነው terrible twos የሚባል አለ normal behavior ነው ግን ወደ 3 4 5 ዓመት ይሄ behavior ሲቀጥል usually something you know developmentally ትክክል እንዳልሆነ ያሳየናል ሌላ ደግሞ 3 word sentence እንዳልኩት
ቅድም ሁለት word ነበር so hey at least 3 word sentence መጠቀም አለባቸው ግን minimum ነው ማለት ብዙ ጊዜ በ3 ዓመት እስከ 4 ዓመት ከ3 በላይ ነው የሚጠቀሙት so I want juice please እንደዛ ማለት እና ደግሞ አያውቁም the difference with me or you ማለት አንተ አንቺ እኔ እነዚህ ነገሮች አለማወቅ ወይም መደባለቅ አያውቁት the difference አለማወቅ so these are just in general የሆኑ developmental guideline ናቸው እና እንዳልኩት እነዚህ ነገሮች ካያችሁ definitely any እድሜ keep track እና ዛሬም ማረማዊት ስለዚህም ታወራለች እንዴት keep track እንደምናረግ እንዴት ከዶክተራችን ጋር መነጋገር እንደምንችል እነዚህ ነገሮች ስናይና እኔ ሁሉ ጊዜ ለፔሽንቶች የምለው is you are በቃ እናንተ ናችሁ the best ለኛ ኢንፎርሜሽን መስጠት የምትችሉት every day ከልጆቻችሁ ጋር ናችሁ እና teamwork ያስፈልጋል ማለት as a provider or as a practitioner I can say ይሄን ጀምሩ እንደዚህ አድርጉ ወይም እንደዚህ refer ላርጋችሁ ግን ከናንተ መስማት አለብኝ አይደለ ምንድነው ችግሮቹ ምንድነው የሚያስጨንቃችሁ ነገር ካለ ለኛም መናገር አለባችሁ so እንዳልኩት this is just general developmental የሆነ red flag ናቸው next ግን more le neurodevelopmental የሚባል አለ so neurodevelopmental disorders ደግሞ more is behavior ችግሮች cognition ቅድም እንዳልኩት is also እንዳልኩት bike አለመንዳት like also physical ችግሮችን መኖር ይችላሉ ይሄ ግን more እንዳልኩት neuro so more neuropsychiatric issues መሆን ይችላሉ so what we see with this usually is social interaction so speech delay አለ ወይም non-verbal አለመናገር ወይም ስፒቻቸው maybe በጣም ትንሽ ስፒች ነው ያለው ወይም ሲናገሩ functional አይደለም ማለት ቲቪ ላይ የሰሙት ነገር አሁን something አሁን baby shark ብዙ ልጆች baby shark መዝሙር ይወዱታል ግን over and over baby shark ብቻ ከሆነ all day every day እሱን ከሆነ የሚዘምሩ most likely that's not functional speech አይደለም ሌላ ደግሞ ከሌላ ልጆች ጋር መቀላቀል አይፈልጉም ብቻቸው ናቸው maybe ከአንድ ሰው ጋር ከእናት ወይም ከአባት ጋር ነው የሚቀርቡት ከዛ ሌላ ግን ብዙ ጊዜ አይቀላቀሉም ስጠራቸው ስማቸውን ሲጠሩ አይዞሩም በራሳቸው ዓለም ናቸው ብዙ ጊዜ eye contact የለም እና pretend play የለም ቅድም እንዳልኩት ከቤቢ ጋር ከዶሊ ጋር አለመጫወት ከመኪና ጋር በደንብ አለ መኪና አለመጫወት ዝም ብሎ እንዳልኩት ጎማውን ዝም ብሎ ያዞሩ ወይም በአይናቸው እንደዚህ አተኩረው አንድ አይን ዘግተው ዝም ብሎ እንደዛ ላይ ፎከስ ማድረግ አንድ ነገር ላይ so that's more your social interaction restricted interest ደግሞ ብዙ ጊዜ change አይፈልጉም everything the same መሆን አለበት ወይም ምግባቸው ወይም ልብሳቸው ወይም አንድ ነገር ከተቀየረ በጣም ችግር ይፈጠራል ቤት ውስጥ ወይም ትምህርት ቤት ውስጥ ሌላ ደግሞ በጣም አንድ ነገር ላይ ፎከስ መሆን so even በደም መናገርም ሲጀምሩም አንዳንድ ልጆች ፎከሳቸው መኪና ላይ ብቻ ነው everything መኪና መሆን አለበት ወይም ዳይኖሶር ከወደዱ everything ዳይኖሶር መሆን አለበት እና አንድ ነገር ከተቀየረ እንዳልኩት ችግር መፈጠር ይችላል እና እንዳልኩት ሩቲናቸው the same መሆን አለበት የመጨረሻው ደግሞ is repetitive behavior so repetitive behavior ብዙ ጊዜ የምናየው sensory overload so እንደዚህ እጃቸውን ማለብለብ jump ማድረግ rocking የሚባል አለ ወደፊት ወደ ኋላ ቲቪ ሲያዩ ወይም ደስተኛም ሲሆኑ እንደዛ አይነት ነገር ማየት እንችላለን ዝም ብሎ ስፒን ማድረግ መዞር እና ቶይዛቸው መጫወቻቸው ደግሞ ላይን አፕ ማድረግ so እንዳልኩት ቶይዛቸው ዝም ብሎ አሁን ከዶሊ ጋር አሁን ጡጦ ይዘው ከዶሊ ጋር ከመያዝ ዶሊ ካላቸው ዶሊውን በቃ 5 6 7 እንደዛ ወይም መኪናቸው መደርደር እንደዛ ማየት እንችላለን so እንደዚህ አይነት ነገሮች ስታዩ ምንድነው red flagoቹ so this will be more neurodevelopmental more specifically more your autism symptom ናቸው እና I know next time more specifically ስለ autismም እንነጋገራለን ግን እንደዚህ አይነት neurodevelopmental red flag ካያችሁ ወይም developmental red flag ካያችሁ እንዳልኩት you have to take it very seriously እና ወደ pediatricianችሁ ወይም family doctorችሁ ጋር ይሄን በቃ concern አለኝ እነዚህ ነገሮች ይጨንቁኛል ብላችሁ መናገር እና it's important early intervention
ማለት በሁለት ዓመት በአንድ ዓመት ተኩል ይሄ ነገር ከተገኘላቸውና የሚያስፈልጋቸው ቴራፒ ካገኙ ወይም እንደኔ አይነት ባዮሜዲካል ኦር functional medicine የሆነ practitioner ካገኛችሁ more chance አለን ብዙ ነገሮች reverse ለማድረግ. And the reason why also is because የልጆች brain ጭንቅላታ between 2 እስከ 6 ነው, almost double ነው የሚያደርገው in size. So በዛ ጊዜ ብዙ develop የሚያደርጉ ብዙ የምናስተምራቸው ነገር ይኖራል. And so it's so important. እና research ላይ ሲታይም early intervention ብዙ ጊዜ ከነዚህ ችግሮች ማስመለጥም እንችላለን ይላል research ሲታይ. So we have a good chance. So መጠበቅ ወይም መፍራት ወይም I know በእኛ community ብዙ ፔሽንቶች ሚሉኝ ነፂ እና ቅድም ማረማዊት እንዳለችው ማፈር ወይም በቃ ሰው እንዲያውቅ አንፈልግም ወይም diagnosis, any diagnosis ልጄ ቢያገኝ በቃ the rest of their life chart ውስጥ ይኖራል. the rest of their life ይሄ ነገር ነው በቃ follow የሚያደርጋቸው ለስራም ለትምህርት ቤት ለብዙ ነገር ያስቸግራቸዋል ብለው የሚፈሩ አሉ, especially በእኛ በአበሻ community. ግን I always say that is not true. እውነት አይደለም. I actually say it's the opposite. Early diagnosis magnet more በር ይከፍትላቸዋል ለኛ ልጆች, more therapy እንዲያገኙ, more chance እንዳልኩት ጥሩ ቦታ እንዲደርሱ ነው help የሚያደርጋቸው. So these are some of the red flags. Thank you very much, Dr. Netsy. Dr. Netsy ብጡን ነው በጣም ከፋፍላ ያስቀመጠችውና ይሄ ደግሞ ከጠቀጥታውን CDC ጋይድላይን ጉግልን ቢደረግ የሚገኙ ኢንፎርሜሽኖች ስለሆኑ እዛም ላይ ማየት ይቻላል. አንድ ነገር emphasize already Dr. Netsy ተናግረዋለች. ይሄንን ሳይን አየን ማለት ልጆችን ኦቲዝም አላቸው ማለት አይደለም እና ይሄንን እንድንጠቀም just ከአለ ነው ከምናየው እድገት ምንድነው አዌር መሆን ያለብን ምንድነው ማየት አለብን የሚለውን ነውና የሚቀጥለው ፕሮግራም ላይ ሞር ስለ ኦቲዝም ስለምናወራ አሁን አንዳንድ ሰዎች ይሄንን ልጆቻችሁ ላይ ካያችሁ በድንጋጤ ብቻ ዘላችሁ ኦቲዝም ዳያግኖሲስ በጣም ብዙ ፕሮሰስ ስላለው እሱ እንድታውቁት ፈልጋለሁ። ከዚህም ደግሞ ልጆች ደግሞ early intervention ከመሆን ዶክተር ነስኪ የተናገረች ውስጥ earlier ማወቅና earlier act ማድረግ እነዚህ ልጆች ካሉበት ሁኔታ እድገት ሊያሳድግ እንደሚችል የሚለውን ኢንፎርሜሽን ከያዝን ብዙ እየተዋየን እንሄዳለን ማለት ነው። ስለዚህ አሁን ዶክተር ነትሲ as a professional doctor በሷ ስቴፕ ያደርገችውን አለ እንደ እናት ዶሊ ወደ አንቺ ልምጣና ሜዲካል ኖሌጅ ባይኖረን ለመጀመሪያ ጊዜ ልጅ ነው ከሌላ ወይ ጎረቤት ልጅ የእህት ልጆች አይተን ሊሆን ይችላልና የራሳችን ልጆች ላይ አንዳንዴ በምን አይነት መንገድ ነው ለውጡን የምናየው ብለን መደበቅ ብቻ ሳይሆንም አለማወቅም አለ እና ምንድነው የምለው። ስለዚህ ዶክተር ነትሲ በፕሮፌሽናል በትምህርቷ ባየችው ልታስረዳው አዌር ሆና ወዲያው ልትቀበል ትችላለች እነዚህ ነገሮችን። እኛ ግን ሜዲካል ፊልድ ውስጥ ያለውን አባት እናቶች ደግሞ ወደ አንቺ ልምጣና ምንድነው የታየሽስ ይሄንን ስታይስ ደግሞ ምን ማድረግ አለብኝ ብለሽ ያረግሻቸው ስቴፖች ስላሉ በአንቺ በእናትነት ወይም በአባትነት ለሚያዳምጥ ሰው በአሁን ሰዓት ላይ ምን ማድረግ እችላለሁ ምንስ ነው አይኔስ ልቤስ በምን አይነት መንገድ ቢከፈት ነው እነዚህ ነገሮች አዌር ለሆነ የምችለው የሚለውን ሞር ወደ አባትና እናት ልውሰደው ብዬ ነው። ወደ አንቺ ልምጣ። Thank you ዶክተር ነጽዬ አንቺ ካቨር ያደረግሽ የዚህ የዴቨሎፕመንታል ማይልስቶን ጥሩ አምጥተሽዋል። ምክንያቱም እኔ I was ኖት እየጻፍኩ ነበር በመሃል to go back and highlight ምክንያቱም አሁን ለምሳሌ መጨረሻ ላይ ከተናገርሻቸው ነገሮች ሶሻል ኢንተራክሽን restrictive need repetitive behavior ከነኝ ውስጥ ሶስቱ one of them ነው early age ነው ኖቲስ ያደረኩት ያደረኩበት ምክንያት እንገራችሁ። ሶ አሁን አዲስ ወላጅ ሆናችሁ አዲስ ልጆች ቤታችሁ ያላችሁ እኔ ካለፍኩበትና ከመመክራችሁ አንዱ ምንድነው የልጆቻችሁን ዴቨሎፕመንት ስቴጅ ጻፉት። ዶክተሮቹ የሚጠይቁት እሱን ነው። መቼ ነው የተራመዱት? መቼ ነው ዳዴ ያደረጉት? መቼ ነው ዕቃ ያዙት? መቼ ነው ምግብ የበሉት? መቼ ነው ቀና ብለው ያያችሁ? ሪፒትሊ የሚጠየቁ ጥያቄዎች ናቸው እና questionable የሆነ ነገር የምታዩ ከሆነ ትንሽ ማስታወሻ ላይ መጻፍ ጀምሩ። በኋላ ላይ ስትመለሱ ያ ዴታ ፖይንት በጣም ይጠቅማችኋል። that's what I did እኔ ዴታ ኮሌክሽን ጀመርኩ። የጀመርኩበት ምክንያት ምንድነው ልጄ 6 ወር አካባቢ ሆኖ ፎቶግራፍ ላይ አንድ ፓርቲኩላር የሆኑ ነገሮች ላይ ትክ ብሎ እያየ ፎቶ አየ። ፓተርን የሆኑ ልብሶች እነኚህ አበባ ምናምን ሳይሆን መስመር ትራያንጉላር ሼፕ ማቴማቲካል ሼፕ የሆኑ ፓተርን ያላቸው ልብስ የለበሰ ሰው ሲያይ ሰዎችን አይደለም ልብስ ላይ ትክ የሚለው ሰዎችን አይደለም ልብስ ላይ ትክ የሚለውና ሞግዚቱ ተወድ ነበር እንደዚህ ልብሶች ማለት ፎቶ ሁሌ ሴልፊ አስታስልክልኝ እንደዛ ያለው እንዴ ነው ዛሬ ቅዱሴ ነኝ ልብሶቿን ይወደዋል ብዬ
መጀመሪያ እስቲ ኪፕ እንደዚህ ልብስ ነው እሺ ማለት ጀመርኩ then I noticed plain ነገር ነው የምወደው plain ነገር ስለብስ ነኝ እንደዛ ትካይ ፓተርን ሸርት ሲደረግና ፓተርን ነገር ላይ ትክክላል አባቱ የሥራ ሸሚዝ ፓተርን የሆነ ነገር ለብሶ ሲመጣ እንዲህ ብሎ እና I'm like why is he paying attention that's where it started for me why is he only paying attention እዚህ ላይ ብቻ attentive ነው ሌላው ላይ ግን he's not ቅዱሴ ወደዚህ ስንለው የ6 ወር ልጅ ዴቨሎፕ ማድረግ ያለባቸው ነገሮች to some extent አናይም ነበር እኔ በልቤ ይዤ 6 ወር ዴቨሎፕመንት ላይ ሳነሳው ዶክተሩ he's too young what are you talking about you don't see any problems like that መጣ okay I'll put it to the back of my head የአንድ አመት መጣ አንድ አመት ላይም ልጃችን ፊደል ቋንቋ መጽሐፍ ማንበብ አማርኛ ፊደል እንግሊዝኛ ፊደል አቴንሽኑ በጣም ይወዳል so we were like oh ፊደል የሚወድ ልጅ ነው አማርኛ ፊደል የሚወድ ነው እንግሊዝኛ አልፋቤት የሚወድ ነው ፓተርን ቁጥሮችን የሚወድ ነው በዛ ነበር የምንቀጥለው the back of the picture idea አለው that pattern notice ማድረጉን in the back of my head አስቀርቻለሁ so ፊደላት ሲያይ ለፊደሎችና ለቁጥሮች በጣም attentive ነው ሌሎች ነገሮች ላይ he's not there ያንን ፓተርን እያያዘው መምጣት ጀመረ ያደገበት መምጣት ጀመረ ለዶክተር አሁንም ሳነሳ there is nothing wrong because everything he's checking off you know that ዴቭሏል ተራምዷል መብላት ጀምሯል የኔ ልጅ ለሚያየው ሰው autism ያለው አይመስልም ምክንያቱም because of these things expect የምታረገውና የምትጠረጥረውና in person የምታየው ልጅ አንድ አይደለም so I have to say what can I do to convince የእናት ይሄ ውስጥ የሚሰማ ስሜት አለ እናት mother's intuition ቤተሰብ የእናትና አባት ቦንድ አላለ ከልጅ ጋር የሚሰማ ውስጡ that feeling was still there telling me there's something going on something is going on I don't have the tools so and appointment ላይ ደርሰን ስንወጣ የዚህ ሀገር ዶክተሮች print out ያደርጋሉ እንትን summary ምንድነው የሚባለው ስሙ visit summary ልጃችሁ ይሄንን he weighs this much ይሄን ቁመቱ ይሄን ቼክ ያደርጋችሁ ዛሬ ይሄን አውርተናል next appointment ይሄ ነው set more ሁለት ገጽ ሶስት ገጽ the back of it says developmental milestones CDC milestones I'm like oh look there's a place I can check so that's where I went and that's what I'm going to talk about because that's the tool that I used እዛ ላይ ገብቼ ትራክ ማድረግ ጀመርኩ በ6 ወር ያረገ የነበረውን ገብቼ አስገባው እዛ በ9 ወር እየተከተልኩኝ አፑ ላይ ሳደርግ I started noticing the gaps and that was the tool that I took saying okay no አሁንስ he needs to have a diagnosis please give me a referral የዶክተሩ ጋር 2 አመት ሲሆነው ለ2 አመት ሪፈራል ተላከን 2 አመት ሲሆነው ሰፕቴምበር ላይ ነበረ 2019 ያኔ የነበረው ዌት ሊስት and I'm going to talk about this extensively ያኔ የነበረው ዌት ሊስት 9 ወር ነበር ማለት ዶክተሩ ሪፈር አድርጎ ኦኬ ለኛ ወላጆች ኮንሰርን አላቸው ለልጃቸው ስለዚህ ቼክ እንዲደረግ ይፈልጋሉ ተብሎ pediatric behavioral ዶክተር ወይንም regular pediatric አይደለም ይሄን ዳያግኖስ የሚያደርገው ስፔሻል ዶክተር ጋር ሪፈር ተደረጋል የኛ ሲስተም ያለበት ያ ሪፈራል 9 ወር ፈጅቶ guess when it comes up appointment ሲሰጠን የተሰጠን appointment was March 16 2020 it just happens to be nobody knew we took the appointment cuz 9 ወር በኋላ so le 9 ወር we didn't know what to do we're just living life you know waiting for that appointment to happen covid hits that appointment gets cancelled so we are now pushed 2 years እየጠረጠርን ውስጣችን ችግር እንዳለ እየጠረጠርን 2 አመት ከአመት ከሁለት ወር almost 2 አመት ያለ ሰርቪስ ያለ ምንም እርዳታ እኛም we're oblivious to the problem because we don't know what the problem is we don't have a resource so during covid time እንደማንም ወላጅ ከቤት ያለነው ሁላችንም አብረን እናሳድጋለን ልጃችንን and we start seeing major problems አንቺ ቅድም እንዳልሽው ዶክተር ነፂ ሶሻል ኢንተራክሽን ቤት ነን እንግዲህ አስቡት ኦሬዲ ችግር ያለው ልጅ ደግሞ ቤት ተቀመጠ on top of that and then restricted behavior የሚሉት ማየት ጀመረ repeatedly ለምሳሌ አንድ ልብስ ከለበሰ ማውለቅ አይፈልግም the same type of መጽሐፍ the same type of መጫወቻ you know በቃ restrict ያደረገ ጋይድ ያደረገናል ይሄን ብቻ ነው language limitation ስላለ ደግሞ ማውራት የማይችልም express ማድረግ አይችልም ራሱ frustrated ነው የሁለት አመት ልጅ we're thinking it's terrible tools but we know there's a problem we didn't have all the tools so what I'm going to share is I'm going to share the CDC app I'm going to do let me share my screen now what I did is and then እኛ ሪፈራል ስለነበረንና እየጠበቀ ስለነበረ ኮቪድ ተከፈተ ክሊኒኮች ተከፈቱ by the time he was diagnosed he was 4.5 so የኛ ልጅ በ4 አመት ነው ዳያግኖስ የተደረገው not 2 not earlier ለዛ ነው ይሄንን ፕሮግራም እንድንጀምር የፈለኩት እኛም አለን እየጠረጠርን ደግሞ ያለ without the means እጃችን ታስሮ የተቀመጥን ሞላጆች አለ
ፈርቶም የተቀመጠ አለ ዳያግኖሲስ ፈርቶ የተቀመጠም አለ ዳያግኖሲስ ተሰጥቶት ደግሞ ሰርቪስ ወዴት እንዴት ላግኝ ያለም ወላጅም አለ ሁሉም አለ የኛ ኤክስፒሪየንስ ያ ነበርና we lost time so to catch up on time we've done a lot of things and we're very proud of where he is and how he's reached and where he's at right now but what I want to share is አሁን ልጆቻችሁን ይዛችሁ ወይም ወደፊት እርጉዝ ልጅ ለመሆን ለምታስቡ ወላጆች ያሉትን ፑሽ ለማዘጋጀት እና ለማሳየት ያለውን እንትን ከዶክተር pushback ከመጣባችሁ and there will be pushback. Dr Netsy has a very good experience that she can share. Some doctors will push back saying no you're not seeing anything የለም ይሏችኋል ስኩል ዲስትሪክቱ ልጃችሁ እርዳታ ያስፈልገዋል ብሎ ነግሯችሁ ፔፐር ይዛችሁ ሄዳችሁ ዳያግኖሲስ የሚከለክሉ ዶክተሮች አሉ so you have to find a way to be better equipped so that's what I'm going to share እና የCDC app ነው it's an በእንግሊዘኛና በስፓኒሽ አላቸው ገብታችሁ ወላጆች የልጆቻችሁን እድገት የምታሳዩበት ነው so let me share my screen now let me see what I'm there let me know when you see it yeah Diana okay so let me okay wide screen largona let me play it I'll pause through it what I did and ለማለት እንዲመች ብዬ live demo ነው እንደ live demo ነው መጠቀም ማለት አፑን ስልክ ላይ ዳውንሎድ አድርጌ የ6 ወር ልጅ እንዳለኝ ሆኜ ሞላሁት አፕሊኬሽኑ ይሄ ለወላጆች እንድታዩት ብዬ ነው እንዴት ማድረግ እንደምትችሉ how to use it how to store the information ተጠቅማችሁ ዶክተር ጋር ስትሄዱ pushback ከመጣ ወይንም ለምን ጠረጠራችሁ የሚል ነገር ከመጣ I have a backup ይሄ ቱል አለኝ ለማለት እንድታሳዩ እንችሉ እጃችሁ ላይ ያለ ቱል ነው so let me start so አፑ sorry let me go back real quick on it I didn't get a chance to give stay let me that's too quick sorry it's moving too fast for me አፑ ይሄንን ነው የሚመስለው ይሄንን ለማሳየት ፈልጌ ልከታ so we'll provide መጨረሻ ላይ I think ፕሮግራሙ ከጨረስን በኋላ ሊንኮች ፕሮቫይድ እናደርጋለንና እዛ ላይ ዛሬ ላይ ሆኖ ይችላል ግን Yoftahe Show ገብታችሁ በኋላ ላይ ልታገኙት ትችላላችሁ this is what the app looks like app store እና I think appleም የት ዳውንሎድ የሚደረግበትም play store ላይም ታገኙታላችሁ free app so this is ገብታችሁ አሁን I'm going to walk you through how to start the process so ስትጀምሩ የዚህ ጋር የኔ ልጅ ነው የምታዩት ከላይ ተጀመረውን እና it has a little bit of ይቅርታ እንግዲህ fast አድርጌ ሪኮርድ ስላደረኩት I'm having a little bit of a hard time here ፓውዝ ለማድረግ ስለ ልጃችሁ ኢንፎርሜሽኑን እዚህ ላይ የምታስገቡት አፕሊኬሽኑ ስትጀምሩ ብላንክ ነው የሚጀምረው የኔ እዚህ ጋር ስላለው ነው ኤግዛምፕል ስላስገባው ነው ይሄንን ኤግዛምፕል ነው እናንተ ማሳያችሁ ብላንክ ነው የሚጀምረው የልጃችሁን እድሜውንና ከፈለጋችሁ ስሙ ማስገባት ትችላላችሁ you can leave a blank too but it just shows you how you start the process so you provide some details የልጃችሁን and some of your environmental ያላችሁን environment እናገራላችሁ so የ6 ዓመት ልጅ ነው እዚህ ጋር ነው የምታስገቡት ስምና እድሜ ትናገራላችሁ የኔ ልጅ prematurely ወይም ያለ ጊዜ የተወለደ ስላልነበረ ኖ ብዬ ነው የሞላሁት yes ካላችሁ additional ጥያቄዎች አሉ የሚመጡ based on that መልሳችሁ more customized ይሆናል እናንተ ለልጃችሁ ለምታዩት development ስለዚህ እዚህ ላይ እኔ በኔ ልጅ ያለኝን ኤክስፒሪየንስ ሳይቼ ነው የምቀጥለው ግን ለእናንተ አፕሊካብል በሆነ መንገድ መሙላት እንዳለባችሁ ላሳማን መናገር ፈልጌ ነው so information ታስገባላችሁ so ቀኑን ለ6 ወር ልጅ ስለተባለ I'm pretending አሁን ከ6 ወር በፊት እንደተወለደ አድርጌ ነው ያስገባሁት Yoftahe, if I'm speaking too fast or too slow, ንገረኝ I'm not I think you're doing good so far your recording ደግሞ ስለሚሆን ፖዝ እያደረግን ነው በኋላ ማየት ይችላል so yeah it's fine perfect so next page ላይ ስደርሱ 6 ወር ነው የነግራችኋል እዚህ ጋር ነኝ የምታዩአቸው 2 ወር 4 ወር 6 ወር የሚሉት የተለያየ ሌቭል አላቸው ማይልስቶን ትራክ ማድረግ የሚቻልበት የግድ በ6 ወር ጀምሩ ማለት አይደለም እኔ ኤግዛምፕል የሰራሁት በ6 ወር ስለሆነ ነው እንጂ ከ2 ወር ጀምሮ በየ2 ወሩ ማይልስቶን ትራክ ማድረጊያ መንገድ አላቸው እና የልጃችሁ እድሜ በ2 ወር ባህል ከሆነ ለምሳሌ ከ4 እና ከ6 መሃል ከሆነ እድሜው ያለበትን አይቶ ወይ ወደ 4 ወር ይወስደዋል ቼክ ሊስት ሲሰጣችሁ ወይ ወደ 6 ወር ይወስደዋል at the end of the day ምንድነው ለጃችሁ ላይ ያለ ቱል ነው እንጂ
ማለት የምትጠቀሙበት መንገድ ነው እንጂ ፋይናል መንገድ ነው ፋይናል መልስ ነው ማለት አይደለም ግን እጃችሁ ላይ ያለ ነገር እንደሆነ ስለሆነ እንድትጠቀሙ ስለምፈልግ ነው እናሳያችሁ ሶ ዲስክሌመር ሰጣችኋል የልጃችሁ እድሜ ከ6 ዓመት በእድሜ መሃል ከሆነ ቼክ ሊስቱ አፕሮፕሪየት በሆነ በያንገር ኤጅ ነው የሚሰራው ብሎ ነው የሚያሳያችሁ that's what this is talking about so next እንትኑ ስክሮል ዳውን ታደርጉና you start talking about ጥያቄዎች ይመጣሉ ይሄ ልጅ በ6 ወሩ ማሳየት ያለበትን ይሄንን አሳይቷል ወይ ይሄንን አላሳየም ወይ የሚለውን ስቴት አሁን ከዚህ በኋላ ነው የምንጀምረው so ትንሽ ፋስት ፎርወርድ ላድርገው የሚደርስላችሁ for some reason I'm stuck sorry Yoftahe somehow it's stuck you can do the video now don't worry okay here we go so you start tracking here are the questions so 6 ወር ላይ ጠይቃችኋል ልጃችሁ ፋሚሊያር የሆኑ ሰዎች ቅድም ዶክተር ነጽ ያወጣችሁ ነው it's የዶክተር ነጽ ቡሌት ፖይንት ነበረ እነኚህ ዲቴይልድ ናቸው so you see እሷ ቅድም እዚህ ጋር ሶሻል ኢንተራክሽን ነበራት ቋንቋ ነበረ የግንዛቤ አስተሳሰብ ግንዛቤ ነበረ እና የላንጉዌጅ የሙቭመንት የሰውነት እንቅስቃሴ ነበረ ይሄ አፕ እንትኑ አፕ ስቶር ምንድነው አፑ ዲቴይሉ ነው የምታስገቡት ማለት ሶሻል ላይ ለምሳሌ የ6 ወር ልጅ ሆኖ አጠገቡ ያሉትን ፋሚሊያር የሆኑ ሰዎች ያውቃሉ እናት አባት አካባቢ ያሉት ሰዎች ሲያይ ያውቃሉ ማለት ተነስቶ ሄዶ ያቅፋሉ አይደለም የ6 ወር ልጅ ሄዶ ያቅፍም ግን በፊታቸው የሚያሳዩአቸውን ሪአክሽኖች ኤክስፔክት ማድረግ ያለባችሁ ነገሮች አሉ እና ያንን ያውቃሉ አያውቅም ወይ ማለት ደግሞ ለምሳሌ ዛሬ እናትና አባትን እንኳን አብሮ የሚኖሩ ናቸው ግን አያት አክስት ጎረቤት ጓደኛ ብላችሁ አስቡ በየጊዜው የሚያዩአቸው ሰዎች ሲያዩአቸው የሚያሳዩትን መልክ ዛሬ አይተው ስላዩአቸውና ስለሳቁላቸው ነገ ሳያያቸው አይተዋቸው ባይስቁ pay attention to the details you see ምክንያቱም ዶክተሮች ሲጠይቋችሁ in detail ስለሚገባ generalized አድርጋችሁ መልሱ እንዳትመልሱ so this is the place where you're going to be tracking that ለራሳችሁ ለማስታወስ እንድትችሉ so ትመልሳላችሁ yes no I'm not sure ኖት ማስገባት ትችላላችሁ እነኚህ የምታስገቧቸው ኖቶች ምንድነው የሚባለው ስሙ they become available በኋላ ላይ መጨረሻ ላይ እንደ ሰማሪ ይመጣሉ so this is another question it's a social interaction ልጃችሁ ራሱን በመስታወት ወይም ራሷን በመስታወት ማየት ትችላለች ትወዳለች ትፈልጋለች ወይ በጣም ኢንትረስቲንግ ቴስት ነው ይሄ ምክንያቱም በዚህ ኤጅ አረጉት አላረጉት ወይ ለኛም it's a good place to start so these are the questions that you're going to go through እና ቤታችሁ ውስጥ ፕራክቲስ የማታረጓቸው ነገሮች ካሉ oops ይቅርታ what happened sorry let me restart ይቅርታ Yoftahe something happened something happened yeah I think I moved something because I was changed so ለብዙዎቻችሁ የምታዩት ይሄንን መልሰን ሪኮርድ አድርገን ፖስት የምናደርግበት መንገድ ፓስወርድ አደረጋለሁ ያለውን ካያችሁት አፑን እንዴት መጠቀም እንደምትችሉ ነው ሞሪ ደግሞ የቅድም ዶክተር ነሲ ሼር ያደረገችውንም ደግሞ በአማርኛ የተተረጎመም ስላለ እሱንም ከዚህ በኋላ ሼር እናደርግላችኋለን እሱን መልሰን ሼር እናደርጋለን ያ መልሼዋለሁ so ይሄ መስታወት ራሱን ያያለው ነው እንደዚህ አይነት ናቸው ጥያቄዎቹና ቤት ውስጥ ፕራክቲስ የማታረጓቸው ነገሮች ካሉ አንዳንዶቹን maybe a good idea to introduce ለምሳሌ ልጃችሁን በመስታወት ማሳየት የማታስለምዱ ያላሰመዳችሁ ከሆነ መስታወት ቤት ውስጥ አስቀምጦ ምናልባት ልጃችሁ መስታወት እንዲያይ እንዲለምድ so you can see እነኚህ ነገሮች ቴስት የሚያደርጉበት ነገር ስለሆነ ያረጋሉ አያረጉም ወይ የሚለውን ጥያቄ ለዶክተር መልስ ለመስጠት እንድትችሉ አይ ሞክሬ አላቅም ከምትሉ ሞክሬ አላደረግም ለማለት ይቀላል so this is social interaction ጋር ጨርሰን አሁን language ጋር ነው የሚገባው የ6 ወር ልጅ ድምጽ ያሰማል ወይ የግድ ሃሃና መሳቅ ወይንም ማሚ ዳዲ ሳይሆን ድምጽ የልጆች ድምጽ የሚያሰሙት ድምጽ ያሰማል ወይ yes no not sure ስትሉ እዚህ ጋር የኔ not yet ነው የሚለው አይደለ ሁሌ ያሰማም ማለት አይደለም ግን አንዳንዴ ላይ ያሰማ ይችላል አንድ ቀን አሰማ ማለት ሁሌ ያሰማል ማለት አይደለም ያንንም ያገናዘበ መልሱን ስናዘጋጅ በዛ መልኩ ማዘጋጀት እንችላለን የተለያዩ ልጆች የሚያሳዩአቸውን ሪአክሽኖች እዚህ ላይ ምላስ ማውጣት ሊሆን ይችላል ግሪማ ፊታቸውን ያጨማደው የተለያየ ፊት ያሳያሉ ህፃናትና ያንን ያረጋሉ ወይ የተለያዩ ሶሻል ኢንተራክሽን ኪው ያሳያችኋል ወይ ላንጉዌጅ በላንጉዌጅ መንገድ ማለት ነው ይሄ ልጃችሁ ስትጠሩት ድምጽ ስታደርጉ ያሰማል ያሰማል this is how basic the questions go ግን these are ለኛ በጣም ሲምፕል መስለው ሊታዩ የሚችሉና
እንዴት እንደዚህ ጠይቁኛል ኤሌመንተሪ አይደለም ወይ ይሄ ነገር ወይንም ተገቢ ነው ወይ ለልጅ እንዴ የሚያደርገው ነገር ለምን ይጠይቀኛል ለምን እናስበው ነገር ወደፊት ዴታው ኮሌክት ተደርጎ ሲመጣ ስታዩት እንዴት ኢምፖርታንት እንደሆነ ታዩታላችሁ ለካ እነዚህ ጥቃቅን የሆኑ ጥያቄዎች ናቸው ተሰብስበው አንድ ላይ የልጃችንን አስተሳሰብና አገረዛዘብ በዴታ መልክ የሚያመጣውና እንዴት ለርዳት እንደሚችሉ ዶክተሮቹ በምን መልክ ሰርቪስ ማግኘት ይችላሉ እነኚህ ልጆች ክራፍት የሚያደርጉት እንትኑን የቴራፒውን አይነት ክራፍት የሚያደርጉልን በእነኚህ ዴታ ኮሌክሽን ነው ለዛ ነው ወላጆች ያን ዴታ already available ሆነን ፕሮቫይድ ማድረግ ስንችል ነገሮችን እናቀለዋለን ለኛም ይቀለናል ለፕሮቫይደሮቹ ለዶክተሮቹም ይቀላቸዋል ቴራፒ ለሚሰጡት ለልጃችንም ህይወቱን ያቀለል ወይም ለልጃችንም ህይወቷን ያቀለል ለምንመጣው ምክንያቱም ዶክተሮቹ ተዘጋጅተን ስንመጣ ደስ ይላቸዋል የተዘጋጀ ወላጅ የተዘጋጀ ቤተሰብ በጣም ይፈልጋሉ ስራውን እነሱ አይደሉም ልጃችንን አይደንቲፋይ ማድረግ ያለባቸው ምን አይነት ልጅ እንዳለ እኛ ነን ለነሱ ሬዲ አድርገን ማቅረብ ያለብን ልጃችን ይሄ ያለው ብለን ምን እንችላለን ፕሮቫይድ ሰጥተን አርገን ኢንፎርሜሽን ሰጥተን የጎደለውን ከዛ ውስጥ እነሱ ይሄ ጎለዋል ብሎ መስጠት ያለባቸው እነሱ ናቸውና ስራውን ስንተባበራቸው የሚሰጡን ሪስፖንስ የምናገኘው ቤኔፊት በጣም ትልቅ ስለሆነ ለዘን በጣም ኤምፋሳይዝ ማደርገው on like the CDC app or any other tool እጃችሁ ላይ የምታገኙትን አትናቁት it makes their life easier ስንተባበር ልጆቹ ይጠቀማሉ so and this just is to add to that Maramawit I just wanted to add something is that እንዳልሽው it is as parents it's our job because እንዳልኩት ቅድም እኛ ነን every day የምናየው ልጆቻችን አይደለ so milestone ናቸው ግን example ምሰጠው እኔም ራሴ it took me like usually እስከ 18 ወር እስከ 2 ዓመት diagnosis የሚደረጉ ልጆች አሉ ግን እኔ ከ3 ዓመቱ ሆኖ ነው and the reason why is I chase Dr Netsy sorry ዶሊ አንሼር ብታደርጊው so that Dr Netsy ስታወራ በደንብ እንዳይዋት እንትን ምን ላድርገው አንሼር ላድርገው አንሼር አድርጊውና did I stop sharing no you're still sharing enough stop sharing right okay thank you okay yeah thank you no problem I add ማድረግ የፈለኩት is that yes it's our responsibility to let us know and to let the provider know you know what's going on ግን እኔም ራሴ ልጄ ይሄን ሁሉ ሳይን ሲምፕተም ያየሁ over 1 year ነው የተመላለስኩት ማለት ይሄና ያለው ልጄ እንደዚህ sorry እንደዚህ አይነት ችግሮች አያለው ያልኩኝ the opposite ነው happen ያደረገው ለኔ የተነገረኝ ነፂ you know too much it's because you work field ውስጥ የምትሰሪ ነው too much focus አረግሽ እንደዛ የተባለ አስቆየኝ እና እንደዚህ አይነት ነገሮች ግን sometimes you have to push you know you have to say no ይሄ ነገር ልጄ እንደዚህ ችግር አለው ወይም እንደዚህ አያለው እና even me as a provider it was not easy to get the diagnosis and so that's why እንደዚህ አይነት milestone app ያላችሁ ወይም CDC website ላይ ብታሳያቸው even more chance አላችሁ you know ለማሳመን absolutely yeah ዶክተር ነትሲ ባለችው ላይ ለመጨመር እንግዲህ አስቡት እኔ ሜዲካል ፊልድ ውስጥ አለውም ዶሊም አይደለችም ሄሉም አይደለችም ዶክተር ነትሲ ሜዲካል ፊልድ ውስጥ እንኳን ይሄን ኢንፎርሜሽን እያወቀች ለራሱ አድቮኬት ለመሆን ከሌሎች ዶክተሮች ጋር ባክ ኤንድ ፎርዝ የምትሄድበትን መንገድ እያያችሁ ነውና የኛም ደግሞ ዶሊያው እንደምታረገው ስቴፕ ባይ ስቴፕ ኢንፎርሜሽኑ አለ የምናሳያችሁ ምንድነው ጥያቄ ብሎ ይሄን ኢንፎርሜሽን ይዞ ወደ ወላጆች እኛ ስቶሪ ቴለርስ ነው የምንሆነው ምን ተፈጠረ በምን ሰዓት ተፈጠረ እንደምታውቁት ደግሞ ማንኛቸውም ዶክተር አንለስ ፊዚካል ካልሆነ በስተቀር ፉል አወር የሚያገኝ እንኳን የለም አብዛኛው 20 minutes 15 minutes 10 minutes ሊሆን ይችላል ዶክተሩ መጥቶ ገባ ብሎ የሚወጣው በጭንቅላታችን ሁሉን ደግሞ ስለምናቀው ሄደን እንናገራለን ብለን እናስብ ይሆናል ብዙ ነገር በድንጋጤ ረስተን ነው የምንወጣው ጽፎ ሬኮርድ አድርጎ ለዶክተሮች ይሄንን ፕሮቫይድ ማድረግ ፕሮፐር ዳያግኖሲስ ማግኘት የሚቻልበት መንገድ ስለሆነ የራሳችንን ሆምወርክ በሰዓቱ ሁሌ መስራት እንዳለብን ግዴታ ነው እና ዶክተሮቹ ማይንድ ሪደር ስላልሆኑ ገና ለገና ያሰበውን መሆን ስለማይችሉ ይሄንን አውቀን በሰዓቱ የተቻለንን ኢንፎርሜሽን አሁን ዶሊ ያሳየችውን አንዳንዶቻችሁ እንዴት ነው ካላችሁ መልሰን ቀርተን ፖስት እናደርግላችኋለን ግን ኢንፎርሜሽኖቹ ፐብሊክሊ አቬሌብል ስለሆኑ የኛን ሆምወርክ ከኛ መጀመር አለበት አድቮኬት ሲባል ምን ማለት እንደሆነ የሚጀመረው ከዚህ ኦብዘርቬሽን ስለሆነ እንደን ዶክተር ነቲ ጋር ስንሄድ በሰዓቱ ጊዜዋን ወስዳ አሃ ብላ ሁለት ፖይንቶቹን አይታ መጨመር የራሷንም ቴስት አድርጋ የኛንም ዳታ ኮሌክት አድርጋ
ወደ ዳያግኖሲስ ቶሎ መሄድ የምንችልበት መንገድ ስለሆነ በጣም አመሰግናለሁ። ዶሊ ብዙ ነገር ነክተሻልና የቀረውን እንትን መጨመር የምትፈልጊው ነገር ካለ ወይም ወደ the only thing መጨመር የምፈልገው I can just quickly zoom through it that way I don't take too much time. ይሄ the benefit ለመቼ ነው ይሄ ቱል መቼ ነው በተለይ ወላጆች ይሄ ቆይ አንቺ ዝም በይ ልጅሽ የመጀመሪያ ልጅ ነው ገና ቋንቋ I speak 3 languages Yoftahe Show እናንተ we speak 3 languages so you can imagine the challenge we have right እናንተ ብዙ ቋንቋ ስለምትናገሩ ነው stick to one language ይሄ doubt ለሚሰጠው ቤተሰብ ወይንም doubtful ለሆናችሁ ወላጆች ይሄንን ውስጣችሁ ይዛችሁ ሌላው doubt እንኳን ቢሰጣችሁ at least በውስጣችሁ ቆይ እስቲ let me go check የምትሉበት መንገድ ነው so that at a minimum you know you're not questioning things here when in doubt you have a place to go that's how it benefited me that I can only speak from my experience but at least it gave me the knowledge to know tool into something what do you call it strength to push back yeah so hey it just goes through your cognitive ውስጥ ደርሷል so it's talking about የሚናገረው እዚህ ላይ ምንድነው ልጆች አፋቸው ውስጥ በመጫወት ነገሮችን ቴክስቸርን ፊል በማድረግ በእጃቸው መጫወት በምናምን ነው የሚለው we know that በዛ ነው ትምህርት ግን እንደነኛ አይነት ጥያቄዎች ለኛ ቀደም እንዳልኩት በጣም የማይረባ መስሎ ይታየን ይችላል ግን እዚህ ላይ እኔ አሁን ልጄ ቶሎ ዳዴ ብሎ 3 ሳምንት አይሞላም ዳዴ ያለ ባንዴ ተነስቶ ሲሮጥ come to find out later on occupational therapy ሲጀምር we found out ዳዴ ባለ ማለቱ ነው ብዙ የሚሮጠው አሁን በጣም ይሮጣል ስለዚህ 5 አመት ልጅ መሬት ላይ እንደገና ስቲከር እየለጠፈን ከሱ ጋር ዳዴ ማለት ጀመረ አብረን ዳዴ ስንል ሩጫውን እየቀነሰ ነው ያኔ የጠየቁኝን ጥያቄ ቶሎ ዳዴ ብሏል ሲባል አዎ ብዬ ነው የመለስኩት ግን የተጠየቀው probably how long did he say ለስንት ጊዜ ነው ክሮል ያደረገው የሚለው the 3 weeks portion was not mentioned that was not, that could have been a crucial info እኔ ማላቀው that's the type of data we're talking about ልጆቻችን ለስንት ጊዜ ዳዴ ያሉ it makes a difference later on and I didn't know ልጄ ተነስቶ ተራመደልኝ ነው ያወሳብ የተነስቶ ተራመደ come to find out ለረጅም ጊዜ ዳዴ ያለ ማለቱ had እንትኑ ላይ ዴቨሎፕመንቱ ላይ brought ምንድነው የሚባሉት ነገሮችን በኋላ ላይ አድሬስ እንድናደርግ አስገፋፋንና ያን አይነት data collection this is the tool you have ለማለት ነው I'll finalize real quick this is so አሁን ስለ movement ጀመረ this is the occupational therapy part ይንቀሳቀሳሉ ወይ በእጁ ተነስቶ ወይ በእጇ ተነስታ ተቀምጣ የ6 ወር ልጅ ይቀመጣል አይቀመጥም ወይ not yet ነው የኔ መልስ እዚህ ላይ ነበረው በሆዱ ተነስቶ ተቢ ታይም ያደርጋል ወይ ነው ይሄን ያደርግ ነበረ okay ያደረች አይደለም አስበሽ ከሆነ oh my god I'm sorry I thought I was oh I'm so sorry ይቅርታ I realized I'm sorry okay that is so just one slide check out load hala let me know when you see it yeah we can see it okay oh, I'm so sorry ikata so here movement na ያለው እና ከዚህ በፊት just one እና we'll make it easier so we can be on time okay it's still there it's fine so here it's talking about movement and በሆዱ ይነሳል አይነሳም የሚለው ፓርት ነው የኔ ልጅ በዛ በ6 ወር ይነሳ ስለነበር በማቀው መሰረት ነው yes ብዬ መለስኩት you got to keep it honest ለራሳችሁ ስትሉ ለልጆቹ ምድገት ስትሉና ይሄንን የሚሰጣችሁ መጨረሻ ላይ እንግዲህ እኔ ያራዘምኩት ለስክሪን ሪኮርዲንጉ ለፕሬዘንቴሽኑ ብዬ ነው እንጂ ምናልባት 2 ደቂቃ አይፈጅም በአጠቃላይ ይሄ ኩዌስቸኔር ስትሞሉት 1 ደቂቃ አይፈጅም ከጨረሳችሁ በኋላ this is what it gives you not yet ወይንም ኖ ብላችሁ የሰጣችሁት መልስ ካለ ከተሰጣችሁ ጥያቄዎች ውስጥ ቤዝላይን ጥያቄዎች ስለሆኑ ምናልባት some of the things ዶክተራችሁ ጋር ማምጣት አለባችሁ ለዶክተራችሁ ማነጋገር አለባችሁ ብሎ ይሄን this is when you get the notification when to act early that's where you get the reminder you know what you're noticing some things ለዶክተራችሁ ምንድነው የምትነግሩት በሰጣችሁን ባስገባችሁት ዴታ መሰረት how are you going to approach የትኛው ነው ኮንሰርን ያለባችሁ የትኛው ላይ ነው ልጃችሁ በስንሳት ያደጋ ያለው ያያደገች ያለችው የትኛው ፓርት ላይ ነው ዴቨሎፕመንት ላይ ያያችሁት የሚለው ሳመሪ ሰጣችኋል እዚህ ጋር so this will be your tool where you're going to be able to ከዶክተራችሁ ጋር ተነጋግራችሁ ራሳችሁም ትራክ ያደረጋችሁ ልጃችሁ ያለበት ጋርና these are the
additional places የምትናገሩ ኖት የምትጽፉበት ኖት መጻፊያ ሴክሽን አለው ያስገባችሁትን ዴታ ኪፕ ያደርግላችኋል አካውንት ክሬት ማድረግ የለባችሁ it's very user friendly that way እናንተ ተመልሳችሁ ገብታችሁ ከዚህ የጻፍኩት ምን ነበር ብላችሁ እንኳን ተመልሳችሁ ገብታችሁ ለማየት ከፈለጋችሁ ያስገባችሁትን ዴታ ታገኙታላችሁ 6 ወር ላይ ምን ያደርግ እንደነበር ወይ ምን ታረግ እንደነበር 9 ወር ላይ 12 ታገኙታላችሁና እነኚህ ኖት ሴክሽኖች ቅድም እንዳልኳችሁ ማስታወሻ መያዙ it's not a bad idea ያልኩት ይሄንንም እንደዛ መጠቀም ትችላላችሁ it's an ongoing place where you can ለልጃችሁ ያላችሁን መነጋገር የምትፈልጉትን ከዶክተሩ ጋር ቅድም ዮፍታሄ እንዳለው ማስታወሻ ዶክተሩ ጋር ይዛችሁ ስትገቡ የመርሳት ቴንደንሲ ስላለን መጠየቅ የምንፈልጋቸው ጥያቄዎች this could be one place to have all the questions የተጠራጠራችሁትን ነገርና this could be a place you could bring it up ለአፖይንትመንቶቻችሁ so summary አሁን ያሳያችኋልና let me see okay here's the summary ለዶክተራችሁ ይዛችሁ የምትሄዱት ኢሜል ያደርግላችሁ ይችላል የተለያዩ ኦፕሽን ይሰጣችኋል ኢሜል ያደርጋል ወይንም you can have it show doctor ማለት ይችላል እዛው ማሳየት ትችላላችሁ you can have different pause here different options አለው ዶክተራችሁ ማሳየት ትችላላችሁ ወይም በስናፕሾት አፖይንትመንት የዶክተራችሁን ያሉትን አፖይንትመንቶች ጨምራችሁ at one it could be a one stop shop data point ለአንድ ቦታ ሄዳችሁ ለዶክተሩ ዴታ ማሳየት የምትችሉበት ቦታ ይሆናል I'll go quickly through this እና note section ቅድም እንዳልኩት additional note sectionዎች ስላሉ sorry there was an error there additional note sectionዎች ስላሉ ተጠቀሙበት in addition to that so እነኚህ አልመለስኳቸውም እኔ at this time እንጂ ልጃችሁ ማድረግ የሚፈልገው ነገር እነኚህ strength ናቸው ልጃችሁ ማድረግ የሚፈልገው ነገር ወይ ማድረግ የምትወደውን ነገር እዚህ ላይ መጨመር ትችላላችሁ so that ሁሌ ማድረግ የማያደርጉትን ነገር ብቻ አይደለም የሚያደርጉትን ነገር መንገር አለብን አይደለ ባላንስ አውት አድርጎ ምን ላይ ፖዚቲቭ ምን ላይ ፖዚቲቭ behavior ወይ ፖዚቲቭ ሪኢንፎርስመንት እንዳለ ለዶክተሮች እንድናሳይ ያላደገውን ወይም ልጃችን ይሄን እድገት አላሳየም ብቻ አይደለም ምን ያሳዩትን እድገት እናወራለንና this could be a place where you can capture that so ከዚህ ሲጨርሱ summary ይሰጣችኋል ቅድም እንዳልኳችሁ እዚህ ጋር let me fast forward a little bit so okay so ቅድም የጠየቃችኋቸው not yet ብላችሁ የመለሳችሁትን ካቴጎራይዝ አድርጎ ያወጣላችኋል ልጃችን accomplish ያላደረጋቸው ነገሮች ናቸው ብላችሁ የምታስቡት ነገር መልሳችሁን ሰማራይዝ አድርጎ ለእናንተ ያመጣላችኋል so that ለዶክተሩ ኮንሰርን የሆናችሁትን ነገር ፊለፍ ታውቃችሁ ለማሳየት የምትችሉ ማለት ነው so ቅድም yes እና no ብለን የመለስናቸውን በዚህ መልክ ነው የሚያወጣልን so yes ይስቃል ጭንቅላቱን ያዞራል ወይ ታዞራለች ድምጽ ያሰማል እነኚህ yes ተብሎ የተመለሱት ናቸው መጀመሪያ ላይ የመጡት አይደለም የሚለው አያደርግም ወይ ማታደርግም ብለን የመለስናቸው ናቸው ከዛ መጨረሻ ላይ ደግሞ slow ስለሆነ ከዛ መጨረሻ ላይ ያደርጋል I'm sorry this is the final of it so ሲጨርሱ you get your summary and it shows you how you're going to be able to address it ያለ summary ነው ይዛችሁ የምትሄዱት unfortunately እዚህ ላይ summary አላመጣልኝም so I didn't get a chance to record it so I'm going to stop the recording here የአማርኛውን ሼር ላድርግልህና I'll move on ወደ ሄለን እንገባለን so የአማርኛው ምንድነው CDC በአሜሪካ መንግስት የተቋቋመ እንትን ነው በእነሱ ስር ያለ ድርጅት ነው ይሄንን አፕሊኬሽኑ ላይ ያለውን ጥያቄዎቹን ከ1 እስከ 12 ወር ያለውን በአማርኛ ተተርጉሞ እዚህ hope for children የሚባል ድርጅት አለ አይዳ ዮሐንስ አይደለ ዮፍታሄ ስሟን አስተካክለኝ ተሳሳት እሷም ማመስገን ፈልጋለሁ እዚህ ካሊፎርኒያ ላይ የሚኖሩ ወላጆች ይሄንን በአማርኛ ትራንስሌት አድርጋ እንድንጠቀምበት ነው ተፈተነው so የአማርኛውን የ6 ወሩን አሳያችኋለሁ እንትን አይደለም አፕሊኬሽን አይደለም PDF ፋይል ነው እና ወላጆች ፕሮግራሙ ካለቀ በኋላ አደ ዮፍታሄ ሾው ላይ PDF ፋይሉን አቬሌብል እናደርጋለን ከዛ ላይ ዳውንሎድ አድርጋችሁ ለመጠቀም ትችላላችሁ ይሄ በአማርኛ ለመሙላት ከፈለጋችሁና ለራሳችሁ ዴታውን ኮሌክት ለማድረግ ከፈለጋችሁ ወይንም ለዶክተራችሁ ሄዳችሁ ለማሳየት ትፈልጉ ለመነጋገር ልትችሉ አሁን ያሳየናችሁ አፕሊኬሽን ላይ በእንግሊዝኛ የሚሞላው ፓርት ጥያቄዎቹ በአማርኛ ተተርጉሞ ነው በፔፐር ፎርም የመጡት ሶ አሁን ለ6 ወር ያሳየኋችሁ በእንግሊዝኛ ሲል የነበረው የሚያውቃቸው ቤተሰቦቹን ሲያይ ወይም ስታይ ፋሚሊያር ፌስ ሲያይ ወይም ስታይ ሬኮግናይዝ ያደርጋሉ ለሚለው ጥያቄ ለምሳሌ ማህበራዊ የሚለው ፖርሽን ስር ሰዎችን ለይቶ ያውቃል ወይ ታውቃለች
yes or no ነው እዚህ ላይ እነኝት ሞሉና ለራሳችሁ ሰብስባችሁ ለምሳሌ ዶክተር ጋይሳችሁ ትሄዳላችሁ የተለያዩ አፕሊኬሽን ላይ ያለውን ጥያቄ ስለሆነ ትራንስሌት የተደረጉት ይሄንን በዲቴሉ አልገባም ኦሬዲ የቪዲዮ ሪኮርዲንግ ላይ ስለሄድን ይሄን በዲቴል አልገባበትም ግን እንድታዩት ብዬ ነው I'm just going to quickly scroll through እያንዳንዱ እድሜ የሁለት ፔጅ ጥያቄዎች አሉ የተለያየ እንትን አለው ቡሌት ፖይንት አለው እና 2 ፔጅ ነው ምን ማድረግ እንዲችል ለልጆቻችሁ ምን ማድረግ ትችላላችሁ በዚህ እድሜ ላይ ላሉ ልጆች በ6 ወር ላሉ ልጆች የተሻለ ዴቨሎፕመንት ያለው ፕሮግረስ እንድታዩባቸው ወይንም የተሻለ ውጤት ዶክተር አፖይንትመንት እስኪደርስ ድረስ ያላችሁን ጥያቄ ያላችሁን ኮንሰርን አድሬስ ማድረግ እንድትችሉ እስከዛ ቶሎ ማለት አድሬስ ማድረግ እንድትችሉ እስከዛ ድረስ በምን መንገድ ልጆቹ መርዳት ትችላላችሁ ከያንዳንዱ ዴቨሎፕመንታል ማይልስቶን ጥያቄ ላይ ሰከንድ ፔጅ ላይ የተለያዩ ቡሌት ፖይንቶች አሉ እነሱን ገብታችሁ አንብቧቸው ሶ ይሄ ነው የሲዲሲ ማይልስቶን አፕ ቅድም ዶክተር ነፂ ዶክተሮች እንዴት እንደሚጠቀሙት እና how they start ለጀምራ የነበረው in detail ገብተን ስናየው ይሄንን ነው የሚመስለው this is the foundation ማለት ነው ይሄንን ይዛችሁ ገብታችሁ ራሳችሁን ኢኩዊፕ አድርጉ ለልጆቻችሁ አድቮኬት ማድረግ እንድትችሉ እናንተም እንትን እንዳይላችሁ ምንድነው ብቻዬን ነኝ እንዳትሉ ወይንም ይሄ ነገር ተጠራጥሬ ያለው እንደ ወይንም ውስጥ የሚሰማኝ ነገር ልክ ነው አይደለም እንድትሉ እንደዚህ አይነት ቱሎች አሉ እና please use them ለማለት ነው ይሄን ያቀርብኩላችሁ thank you Yoftahe ወደ ሄለን ጋር እንመጣለን I know I took a little bit longer so I'll stop sharing በጣም አመሰግናለሁ አሁን እዚህ አርስቱ ማወቅ ቅድም ያልሽው ላይ ልጆ እንዲማር አለ እንግዲህ ልጃችን እንዲማር እንድትማር የሚያስፈልገን እድገቱን እኛም ደግሞ መማር አለብን ማለት ነው ከዚህ በፊት እንግዲህ ፕሮፌሽናሎች ይሄንን ጽፈው ያስቀመጡት ሲዲሲ ጋይድላይን በለው ከዛ ላይ ተነስቶ በምን አይነት መንገድ ነው ኮምፔር ያደረኩኝ ልጄን ማሳደግ የምችለው ማወቅስ ያለብኝ እኛ ደግሞ ሞር ባወቅን ደግሞ ለልጆቻችን ቀድመን ደራሺዎች አስተማሪዎችም ነን ምግቡም ነን ጠባቂዎችም ነንና ይሄንን እድገታቸውን ቀን በቀን ስለምናያቸው ከየት ተነስተው የተደረሱ የሚለውን ማወቅ የምንችለው በስርዓቱ የተጻፈ ሪሶርሶች ስላሉ ያንን በመጠቀም እንድንሄድ ነውና በጣም ዶሊ በጣም አመሰግናለሁ ሁሉም እናት እንዳባት እንዳንቺ ይሆናል ማለት አይደለም ሁላችንም ግን ዶክተር ነትሲ አይነት ዶክተሮች you be a gift ሆነሽ የምትቀርቢ ነው የሚሆነውና ሞርስ ላይ ዶክተር ነትሲ እንድትነካ በኋላ መጣለው አሁን ወደ ሄለን ልምጣና እንግዲህ በዶክተር ነትሲ ሰማነው በእናት በአባትነት ከዛ ደግሞ እንግዲህ ወደ ኤዱኬሽን ዓለም ነው የምንመጣው ኤክስቴንድድ ፋሚሊ የምላቸው ወደ ትምህርት ቤት የምንወስድበት መንገድ ስለሆነ አንዳንዴ ከኛ የምናደርገው ሊኖር ይችላል ወይም ደግሞ ፒክ ሲደረግ ከትምህርት ቤትም ውጭም ሊሆን ይችላል ውጭ ደግሞ ስለ አጎት አክስት ሊሆን ይችላል ጎረቤት ሊሆን ይችላል ግን አብዛኛውን ደግሞ የትምህርት ቤት ኤንቫይሮንመንት ደግሞ ሞር ኮንስትራንት እና ሞር ስትራክቸር በሆነ መንገድ ልጆቻችንን ስለሚያገኟቸው ከሌሎች ልጆች ጋር ኮምፔር በማድረግ እድገት የሚሉትን ሊያገኙ ይችላሉና መጀመሪያ እንግዲህ አይ ኖ አንቺ ሞር ስፔሻል ኤዱኬሽን ውስጥ ስለሆነ ያለሽው ወደ አንቺ ልጆች ከመምጣታቸው በፊት አንዳንድ ስቴፖች አሉና አንዳንድ ልጆች ዳያግኖስ ሳያገኙ ወደ እናንተ ወደ ትምህርት ቤት ቢመጡ ሁሉም ትምህርት ቤት ላክሊ ያንን ያደርጋል ማለት አይደለም ለዚህ ነው የዶሊ አይነት እናት ሆኖ አድቮኬት እና መጠየቅ በጣም አስፈላጊ መሆኑን ግን ወደ እናንተ ሲመጡ ደግሞ እንደ አስተማሪዎች እንደ ኤዱኬተሮች እንደ ትምህርት ቤት ምንድነው የምታዩት ልጆቹንስ እንዴት ነው ኤቫሉዌት የምታደርጓቸው የሚለውን የእናንተን ደግሞ የአስተማሪዎችን አይን ደግሞ ባንቺ ብናየው ብዬ ነው ሄለን ወደ አንቺ ልምጣ ሚውትድ ነሽ ሶሪ በጣም እሺ እንግዲህ ያው እኔ በማይልድ ሞደሬት ሴቪር ክላስሩም ሴቲንግ ውስጥ ነው ምሰራው እኔ ጋር ከመምጣታቸው በፊት ብዙ ስቴፕ አለ የሚደረግ ማለት ነው አንደኛው ያው ኦሬዲ ለትምህርት በቅተው እድሜያቸው ለምሳሌ ፕሪስኩል ብንል ከ3 እስከ 4 ወር ከሁለት ዶክተር ነፂም ማራማዊት እንደጠቀሱት early የሚመጡ ከሆነ ቀጥታ የራሳቸውን ፐርሰናል ዶክተር አነጋግረው ኢቫሉዌት ተደርገው ቀጥታ የሚመጡ ከሆነ ቀጥታ ትምህርት ቤት ነው የሚገቡት any age group ማለት ነው in that matter ምክንያቱም already education plan ኖራቸው ስለሚመጡ ቀጥታ ወደ education special education ይመደባሉ ማለት ነው
ስቴፑን ምንም ስቴፕ የሚወሰድ የለም ኦልሬዲ ስላላቸው ማለት ነው። ስፔሻል ኤጁኬሽን ሳይመጡ ስፔሻል ኤጁኬሽን ለመምጣት አንድ ተማሪ ብዙ የሚወስደው ስቴፕ አለ። ቀጥታ አንድን ተማሪ አንስተን ሳይን እና ሲምፕቶሞቹን አሁን ዶክተር ነፂ እንደጠቀሰችው ማራማዊትን በእናትነት እንዳየችው እነሱ ያዩትን ነገር ሁሉ ዴታ ብለዋል። ዴታ እንኳን ይዘው ቢመጡ ያንን ተቀብለው አያስገቡም ኤጁኬተሮች። የሚወሰደው ፕሮሰስ አለ ማለት ነው ስፔሻል ኤጁኬሽን ለመግባት። even within that special education case manager እንኳን ኢንቮልቭ አያደርግም። ምክንያቱም አንድ ልጅ legally bind or legally protected መደረግ አለበት ስፔሻል ኤጁኬሽን ውስጥ ፕሌስ ለመደረግ። ሶ አሁን ምንድነው የምናደርገው? እዛ ስፔሻል ኤጁኬሽን ውስጥ ከመምጣቱ በፊት ምን ይደረጋል? ፔረንት ምን ያደርጋሉ? እንዴትስ አፕሮች ያደርጋሉ የሚለውን ነገር ካየን መጀመሪያ ስፔሻል ኤጁኬሽን ከመምጣታቸው በፊት አስተማሪ የሚወስደው አንድ አስተማሪ ኦር አንድ ኤጁኬተር የሚወስደው ስቴፕ ፔረንት ኮንሰርን ካላቸው ያያሉ። አሁን ፔረንት ልጆቻቸውን ትምህርት ቤት በሚያመጡ ጊዜ ኮንሰርን ካላቸው ያን ኮንሰርን ያያሉ። ፔረንት አፕሮች ካረጋቸው ፓረንትን ኤርሊ ኢቫሉዌሽን እንዲጠይቁ ያደርጋል። ኤርሊ ኢቫሉዌሽን ደግሞ በሁለት መንገድ ይመጣል። ሪኩዌስት ሊደረግ ይችላል ወይ ሊመጣ ይችላል። አንደኛው ቀጥታ ዲስትሪክት ኦፊስ በመሄድ ኦር ደግሞ ሎካል ኤጀንሲ ስኩሎች በመሄድ ኢኒሺየት ማድረግ ይቻላል ፎር ስፔሻል ኤጁኬሽን ፕሪስኩል ስፔሻል ኤጁኬሽን ኦር ደግሞ ኤርሊ ኢንተርቨንሽን በማለት ፎር ኢቫሉዌሽን ኢኒሺየት ማድረግ ይችላሉ ቤተሰቦች። ሁለተኛ ደግሞ ቀጥታ ከዶክተር ተኪዶ ዶክተር የሚሰጣቸውን ወረቀት ፎር ኢቫሉዌሽን ይዘው መጥተው ዲስትሪክቱ ጋር ሰሚት በማድረግ ዲስትሪክቱ ትምህርት ቤቱን ኮንታክት እንዲያደርግ ይቻላል ማለት ነው በዛ። ሶ ስፔሻል ኤጁኬሽን ከመድረሱ በፊት አንድ አስተማሪ እንዴት ኮንሰርኑ ሬዝ ሊያደርግ ይችላል የሚለውን ነገር ስናይ ዩዥሊ ልጆች ጀነራል ኤጁኬሽን ነው ፕሌስ የሚደረጉት ሲምፕተምስም ቢኖራቸው ማለት ነው። ጀነራል ኤጁኬሽን ቲቸር ኮንሰርን ካላቸው እነሱ ናቸው ኬዝ ማኔጀሮችን ዩዥሊ ሊያነጋግሩ የሚችሉት ኦር ፖይንት ወደ እነሱ ዲሬክት ሊያደርጉ የሚችሉት። ግን within that if there is like a specific የሆነ ኮንሰርን ካለ ለምሳሌ አንድ ልጅ ፕሮግረስ ሜክ የማያደርግ ከሆነ ወይም ደግሞ ሶሻል ቢሄቪራል ዲፊኩልቲስ ካለ ክላስሩም ውስጥ ኢንተርቨንሽን ፕላን እንዲታቀድለት ይደረጋሉ within that general education classroom ማለት ነው። እና እነዛ ኢንተርቨንሽኖች ደግሞ ኤጁኬተሮች የሚወስዱት ኢንተርቨንሽኖች ደግሞ በሶስት ይከፈላሉ። እንግዲህ ይሄ ሁሉ leading to assessment ማለት ነው or evaluation ለማግኘት for special education. The first one first intervention tier 1 ይባላል። እና ይሄ እንዳልኩት is what's going on ክላስሩም ውስጥ የሚደረገውን ነገር የሚገልጽ ማለት ነው። እና የአንድ ልጅን ፕሮግረስ ትራክ ይደረጋል። data collection ቅድም እንደተባለ data comes handy, you know, data goes a long way for everyone, so that's how you determine how things is going for the kid in the classroom. And እንዳልኩትም behaviorally or socially ሊሆን ይችላል difficulty. ከዛ ከቲር 1 ጊዜ ከተፈለገና more evaluation ከተፈለገ more data collection ከተፈለገ ወደ tier 2 ይወሰዳል, which is tier 2 where ያንን ልጅ ያንን student or ልጅ in a small group setting ወይም ደግሞ where intervention is still intervention ኖሮ small group ኖሮ እያወጣ ከዛ ልጅ ጋር የምትሰራበት እና still ፕሮግረሱን ደግሞ ትራክ የምታደርግበት ዴታ የምትወስድበት ይኖራል ማለት ነው። ያ አልፎ እነዛ ነገሮች አልፎ still
ምንም ፕሮግረስ የማይታይ ከሆነ or ደግሞ limited progress ካለ behaviorally, academically or socially, then educators go to what's called tier 3. And that's like an intense level now, which involves like getting evaluated. You know, educator makes like closely track ያደርጋሉ progress-ን በጣም small group ወይም ደግሞ ያ small group tier 2 ላይ ካልሰራ tier 3 ልንሄድ ስለሆነ አሁን individual ከዛ student ጋር individual መስራት ይጀምራል ማለት ነው more data collect ለማድረግ እና ወደ assessment to move ለማድረግ ማለት ነው which is ወደ tier 3. So those are the steps that educator usually takes. ብዙ ጊዜ የሚወስዱት ማለት ነው እና እነዚህ ደግሞ ሲደረጉ ጊዜ ይፈጃሉ it's not like ዶክተር ነፂም ገልጸዋለች ቅድም ማራማዊትም ገልጸዋለች ቅድም በአንድ ሳምንት ውስጥ የሚሆን ነገር አይደለም you know in a perfect world you want it to happen you know if calendar works you want it to happen as quickly as possible ግን አንዳንድ ነገሮች ሊመጡ ስለሚችል extend ይደረጋል more data collect ለማድረግ ይሄ ደግሞ ምንን ይረዳል it eliminates judgment እና ልጁ properly without judgment with longer time period diagnose እንዲደረግ ያደርጋል ማለት ነው አንድ ተማሪ ወደ special aid እና ሳይን ሲምፕተሞቹ ደግሞ ላልከው እዛ ላይ እንድጨምር ከፈለክ usually this sign and symptoms እንግዲህ you observe them mainly like once intensely አንዴ special education ከመጡ በኋላ የምታያቸውም ነገሮች ሊሆን ይችላል ግን ደግሞ general education teacher ወይም ደግሞ from service providers ሲታይ ደግሞ ምን ይመስላሉ ለሚለው ነገር in a classroom setting ብዙዎቹን ዶክተር ነፂ ጠቅሰዋለች ግን in general ለማድረግ ለምሳሌ in a classroom setting trouble learning ለምሳሌ letter sound አንድ አልፋቤት ቢሰጠው አልፋቤቱንና የአልፋቤት የሚፈጥረውን ድምጽ ለማወቅ difficulty ይኖራቸዋል a lot of times ደግሞ making errors like አሁን ሲያነቡ ወይም ደግሞ spelling ሲጽፉ ብዙ error ይሰራሉ ብዙ ስህተት ይሰራሉ ለምሳሌ letter reversal ቃላቶችን ወይም ደግሞ አንድ letter አዟዙሮ መጻፍ ቢን እንደ ዲ ዲን ደግሞ እንደ ቢ አድርጎ መጻፍ inversion የሚባል ነገር አለ መገለባበጥ አዟዙሮ አለ ከዛ ደግሞ መገለባበጥ አሁን ለምሳሌ ኤምን እንደ ደብሊው አድርጎ ወይም ደብሊውን እንደ ኤም አድርጎ መጻፍ ታያለ ከዛም ደግሞ transposition አሁን ለምሳሌ felt አንድ ተማሪ felt ብሎ ከሆነ ለማንበብ የፈለገው left ብሎ ሊያነብ ይችላል እና substitution also like ለሚለምዱት ነገር ለምሳሌ home ለማለት house ሊሉ ይችላሉ so እንደዛ አይነት ነገሮችን exhibit ታረጋለህ in a classroom setting having difficulties ደግሞ learning simple የሆኑ concept of የሂሳብ ኮንሰፕቶች math concept ማለት ነው difficulty ይኖራቸዋል አንዳንዴ using short and simple phrases ይጠቀማሉ ቀደምም ዶክተር ነፂ ጠቅሰዋለች ለምሳሌ making a confusion between eat and run or want and need እንደዛ አይነት ነገሮችን እናያለን hard time listening and following direction like that difficulty dealing with schedule ይሄንንም ዶክተር ነፂ ገልጸዋለች like schedule ከተቀየረ ክላስሩም ውስጥ ለምሳሌ ዛሬ በቅድሚያ ቁርስ አንበላም ወተን እንሮጣለን ካልኩኝ ያንን ቀደም ማሳወቅ ኤጁኬተሮች ቀድሞ ማሳወቅ አለባቸው so difficulties with routines changing routines and schedule and then transition also like ከአንድ activity ተነስተው ወደ ሌላ activity ለመሄድ የሚቸግራቸው እሱ ሁሉ ሳይን እና ሲምፕተም ናቸው distraction
you see getting easily distracted, or difficulty መቀመጫቸው ላይ ለprolonged time or ለብዙ ሰዓት መቀመጥ አይችሉም ወይም በራሳቸው ዝም ብለው መጫወትን ዝም ብለው or ጸጥ ባለ ድምጽ መጫወትን interrupting, like if I'm talking they will constantly come and interrupt or ጓደኞቻቸውን አብረዋቸው ያሉትን impulsiveness, you'll see a lot of impulsiveness, like acting without thinking, you know, like for example, like they might stand on the chair but they might not know, like they might fall accidentally, and there's no sense of like danger or directions or time andande, which goes with also impulsiveness. Eye contact, you know, if I'm talking to like a swan way, a soon eye contact, gaze down, eye contact element, or even like for a few seconds. So all this sign and symptom nacho within the classroom setting that an educator can observe. And now yaw ይሄንን sign and symptom ብናይ ግን ሁላችሁም እንደጠቀሳችሁት it doesn't mean ልጆቻችሁ or ልጃችሁ properly diagnosed ተደርጓል ማለት አይደለም. It's just they're just signs for educators to be there to collect more data to concrete ለማድረግ ይሄን evaluation የሚወሰድ data ናቸው ማለት ነው, help ያደርጋሉ. ስለዚህ they're not properly diagnosed yet. እና ደግሞ ይሄ ሳይን ብቻ ራሱ ለብቻ ይሄ ሳይን የምናያቸው ሳይን ራሱ ክላስሩም ውስጥ ለብቻ አንድ ልጅ ዲሰቢሊቲ አለው ብሎ ሊነግረንም አይችልም, because ሌላ ብዙ ስቴፕ ስላለው ማለት ነው። በዛም ደግሞ በተጨማሪ ፕሮፌሽናል ነው ዳያግኖስ ሊያደርግ የሚችለው, you know, like your personal doctors, people like, you know, Dr Netsy, more doctor የሆኑ professional የሆኑ ሰዎች ናቸው እነዚህን ልጆች properly and appropriately diagnose ሊሰጡ የሚችሉት, even given with this sign and symptom. ምክንያቱም even for a particular disability, having all this sign and all these signs that you see, it doesn't certainly mean they have disability. አላቸው ማለት አይደለም። Thank you. በጣም ጥሩ ፖይንት ነው እዚህ ያነሳሽው። እንዳልሽው ኦብዘርቬሽን ነው ለምንጠይቀው፣ በእናትነት አየነው፣ በትምህርት ቤት አየነው። ዶክተር ነትሲ ደግሞ ኦብዘርቬሽን እያንዳንዱን ስቴፕ ጋይዲንግ አስ ቱ ዳያግኖሲስ ዳዝንት ሚን ሁሌ ዳያግኖሲስ ይኖራል ማለት አይደለም። እንደተገለጸውም ዶሊም ያየቻቸውንም ብታይም ሄለንም በትምህርት ቤት ብታየውም ይሄ ነገር ቀጥታውን ወደ ዳያግኖሲስ ሊድ ያደርጋልም አይደለም። ግን what is it ለየት ያለ ነገር አለ ኢንቮልቭ መሆን አለብኝ በሚለው ነው። ሄለን በአላት ፕሮፌሽናሊዝም ሁሉም ደግሞ አስተማሪዎች ይሄንን ጊዜያቸውን ወስደው ለኛ ልጆች አድቮኬት አድርገው ይመጡልናል ብለም ደግሞ እንዳንጠብቅ ይሄንን ማየት ያለብን መጠየቅ ያለብንንም ጥያቄዎች ነው። አንድ ጥያቄ ልጠይቅሽና ወደ ዶክተር ነትሲ እንሄድ። ብዙ ጊዜ መቼም አንድ ነገር ሲገኝ ወላጆች ሬዚስት ሊያደርጉ ይችላሉ። ይሄን ነገር የኔ ልጅ እንደዚህ አይደለም፣ ቅድም ዶክተር ነትሲ ተናግራለች፣ እንኳን በእውቀቷም እንኳን ወንድምሽ በደዚህ አይነት ጊዜ ነው አፉን የፈታው የተራመደውና ቸኩለሽ ነው ብዙ ስለምታቂ ዘለሽ ነው ሊሆን ይችላል። በዛው ወቅት ደግሞ እንደዚህ አይነት ነገር ቤተሰብ ውስጥ ኖሮ ማያውቅምና ምን አመጣሽብኝ ምን ተሟርቻለሽ የሚለውም ቃል ሊነሳ ይችላልና ካየሽው ሊሆን ይችላል። ወይም ደግሞ አንዳንድ ሬዚስታንስ ሲመጣ ወላጆች ላይ ምን ምክር ይኖርሻል? ለምሳሌ አፕሮች የተለያየ ሊሆን ስለሚችል እያዩትም ደግሞ ኢግኖር አድርገውታል ብዬ ሳይሆን አለማወቅም ሊቀየር ይችላል ከቢሄቪየር ጋር። አስቸጋሪ ልጅ ነው ብቻ ተብሎ አንዳንድ ሰው ሌብል ይደረግና ከዛ በኋላ ይወጣል። ብዙ ጊዜ መናገር የምፈልገው ቤት ውስጥ ለምሳሌ አንስቴብል የሆኑ ነገሮች ሊኖሩ ይችላሉና እዛ ላይ ፎከስ እናደርግ የልጆቹን ቢሄቪየር ፎከስ ላናደርግ እንችላለን። all of those things። ስለዚህ የእናንተ አይን የአስተማሪዎች አይን ይሄንን ወደ ወላጆች በመታቀርቡበት ሰዓት ላይ ያለው ሬዚስታንስ አጋጥሞሽ ከሆነ ወይም ደግሞ ሊያጋጥም የሚችለው ምን ይመስላል የሚለውን ወደ አንቺ ላምጣው። አጋጥሞኝ ያውቃል፣ ያጋጥማልም። ለምን ያለ ነገር ስለሆነ
or ደግሞ ሰምተውት or ገምተውት or ጠብቀውት ሊያውቁት የሚችል ነገር ስላልሆነ ያን ነገር ብዙ ጊዜ እንጠብቀዋለን ግን አንዳንዴ ደግሞ ከቤተሰብ የምታገኘው ሪአክሽን ዲፍረንት ሆኖ ታገኘዋለህ አንተ እንዳልከው like being like resistant መሆን አለ denial አለ ብዙ ነገሮች አለ እና እነሱን በተቻለኝ አቅም ሆነ ወይም ደግሞ ቲሙ አብሬው የሚሰራው ቲም በተቻለን አቅም ያንን ቤተሰብ comfortable እንዲሆን ነው ዋናው ዓላማችን ትልቁ ዓላማችን comfortable እንዲሆን ነው የምናደርገው comfortable ደግሞ ለማድረግ መጀመሪያ ስለ ራሳቸው ራሱ ምን ጠይቃቸው ጊዜ አለ meaning like if they're like you have to give them time and space you know like ሁሉ ነገር በታይም ፍሬም ቢደረግም ቤተሰብ ደግሞ የራሱ ጊዜ ሊኖረው ይገባል ጊዜና ቦታ ይሄን ነገር ሰምቶ ፕሮሰስ የሚያደርግበት እና ፔሸንት ሆነን ኮምፎርታብል እናደርጋቸዋለን ቀላል እንደሆነ የተለያየ ሪሶርስ እንዳለ ምን ማለት እንደሆነ ይሄ እነሱን ያው በቃ የመጀመሪያ ስቴፕ እንደሆነ ወደ ጥሩ ነገር ልጆቻቸውን ለማሸጋገር ሰክሰስፉል ለማድረግ ልጆቻቸውን ወደፊት ጥሩ ነገር ላይ ይሄን አሁን ያሉበትን hurdle አልፈው ጥሩ ደረጃ ላይ ሊደርሱበት የሚችሉትን በጣም ፖዚቲቭ አውትካም ሊኖራቸው የሚችሉበትን መንገድ ነው የምንነግራቸው እና ብዙ ጊዜ ደግሞ እነሱን ኢንቮልቭ የምናደርገው ያው ኮምፎርታብል እና ኢንቮልቭመንት goes hand in hand once they're comfortable እነሱን ኢንቮልቭ የምናደርገው we let them know you know hey ይሄ concern ካለ like would you እኔ እንደዚህ ዴታ ወስጄ ይሄ ዴታ ይሄን ነገር ያሳየኛል ስለ ልጅሽ or ስለ ልጁ comfortable ከሆንሽ ትምህርት ቤታችን እንደዚህ ሪሶርስ አለው እንደዚህ ሰውም አለ ለምሳሌ ስኩል ሳይኮሎጂስት አለ ጋይደንስ ካውንሰለር አለ you know prior to me ሃንድል የሚያደርጉት ማለት ነው እነሱን ማናገር ትፈልጋላችሁ ወይ ብዬ ጠይቃለሁ አው ከሆነ እኔም ደስ ይለኛል በጣም ስለዚህ ቶሎ ብዬ ወደ እነሱ ኢንፎርሜሽንን ሪሌት አረግና እነሱ ኮንታክት እንዲያደርጓቸው አረጋለሁ once ቤተሰብ ደስተኛ ሆኖ ኢንቮልቭ ካረገ ደግሞ የነሱን ኢንቮልቭመንት በደንብ እንዲቀጥሉ ምን እናረጋለን ኤጁኬተሮች ኢንቫይት ያደርጓቸዋል ቤተሰቦችን ኢንቫይት ያደርጓቸዋል ሁሉም ሚቲንግ እንዲመጡ ከቲሙ ጋር ማለት ነው so በዛን ሰዓት ጥያቄ ካላቸው ኮንሰርን ካላቸው እቤት ውስጥ የሚያዩት ነገር ካላቸው እንዲጠይቁ እንዲናገሩ ስፔሱን እንሰጣቸዋለን ማለት ነው ፓርት ኦፍ ኢቫሉዌሽን ደግሞ ቤተሰብን ኢንተርቪው ይደረጋሉ ቤተሰቦችም ደግሞ ራሳቸው ማለት ነው ይሄ ደግሞ ምንን ይከፍታል እነሱ ራሳቸው ደስ ብሏቸው comfortable ሆነው እንዲወያዩ ስለ ልጆቻቸው እንዲወያዩ ሳይፈሩ ግልጽ ሆነው ኦፕን ዲስከሽን ከኤጁኬተሮቹ ጋር እንዲያረጉ ያረጋቸዋል እቤት ደግሞ ይዘው ሰርቬይ እንሰጣቸዋለን እቤት ይዘው እንዲሄዱ ያን ሰርቬይ ልጆቻቸውን ራሳቸው እንደ አስተማሪ እንደ ኤጁኬተር ሆነው ኢቫሉዌት እያደረጉ ያንን ሰርቬይ እንዲሞሉ ስለ ልጆቻቸውን ፊታቸው አድርገው የሚያዩትን ነገር እንዲሞሉ እናደርጋለን ያንን ሰርቬይ ይዘው ሲሄዱ ማለት ነው እና during the meeting like constant meeting ባለ ጊዜ ኢንቫይት ይደረጋሉ ኢንቫይትም ተደርገው እንዲመጡ ፖዚቲቭ ሜሴጅ ይነገራቸዋል እና ፓረንት ልጆቹን ብቻ ሳይሆን ቼክ የምናደርገው we make sure like you know ፓረንቶቻቸው ራሳቸው ኦኬ መሆናቸውንም ቼክ እናደርጋለን you know we understand their body language their feelings you know we make sure how are you feeling today you know are you ready or do you need more time check እናደርጋለን ማለት ነው እነሱ ላይ once ደግሞ evaluation አልቆ education plan ከተደረገ ለዛ ልጅ we make sure we ask a parent hey do you feel like ይሄ ለዚህ ልጅ
የተጻፈው ጎል appropriate ይመስልሻል እንዴት ነው ምን ታስቢያለሽ ምንስ ብናረግ ይሻላል ወይስ ጥሩ ነው የሚሰራው ይመስልሻል የሚያደርገው ይመስልሻል so we have that clear communication with parents to honor and respect their needs as well as የኛንም ደግሞ educator point of view ደግሞ እንነግራቸዋለን የነሱንም ደግሞ እንቀበልና we meet halfway to figure out what works best for the kid ከዛም ደግሞ once that happened we make sure along that they get like report card and progress report within the IEP ማለት ነው educational plan level educational plan happen ካረገ በኋላ more often report card ሲሰጥ progress report card አያይዘን ይሰጣል ይሄ ደግሞ ቤተሰብ ደስ የልጁን progress እንዲያይ ያረጋዋል ሲያይም ደግሞ ቤተሰብ ደስ የሚለው ቤተሰብ አለ ደስ ያላለውን ቤተሰብ ደግሞ ኮሚኒኬት ያረጋል ከኛ ጋር የሚቀየር ነገር ካለ እንዲቀየር ማለት ነው መቼም ሁሉም አስተማሪ እንዳንቺ ረጋ ብሎ ይሄንን ሁሉ ኬር አድርጎ ያሰጣል የሚለው ድሪም ወርልድ ስለሆነ እግዚአብሔር ይባርክሽ አቀራረብሽ ብቻ will convince me ለብዙ ነገርና በጣም በቆንጆ ነው ያልሽው ስፔሻሊ ጊዜ መስጠትን understanding ራሳቸው ኢቫሉዌት እንዲያደርጉ ደግሞ involved ሆነው ራሳቸው ፎርሙ ሞልተው engaged እንዲሆኑ ያንን ኢንፎርሜሽን ይዘው መጥተው ከናንተ ጋር ባክ ኤንድ ፎርዝ መመላለስ የሚችሉበት መንገድ እና የምታዳምጡ ወላጆች ጥያቄ አለ እንሄዳበታለን የሄለን አይነት አስተማሪ ሁሌ እናገኛለን የዶሊ አይነት እናት ይገኛል ብሎ ከባድ ነው ስለዚህ ይሄንን ኢንፎርሜሽን የምናሳያችሁ አንዱን ላንባውና ካሌብ የጠየቀው አለ ዶክተር ነትሲ አንቺን ኮንታክት ሊያደርግ ፈልጎ የለሽም ብሏል I told them ኮንታክትሽን ሰጠዋለን ዳይሬክትሊ ከድሮ መስሪያ ቤትሽ ማለት ነው ምን ብሎ ጽፏል thank you ማራሞይትና ሄለንም እንደናትና እንደ አስተማሪ ሲል ካንቺ ጋር ያለውን በሙሉ for this outstanding eye-opener information for the new parents and we wished if we had your information few years back ብሏል ትክክል ነው ይሄንን ፕሮግራም የምንሰራው በአሁን ሰዓት ላይ አዲስ እናቶች አባቶችም ወይም ደግሞ በዚህ ፕሮሰስ ውስጥ ኦልሬዲ ያላችሁ እኔ ልጅ አንደኛው ልጅ 18 ዓመቱ ነው ይሄንን ኢንፎርሜሽን አልነበረኝም ስጀምር ራሱ ስለዚህ ይሄንንም አጋጥሞኝ ቢሆን ኖሮ ምን ያህል ኢንቮልቭድ ሆኜ ምን ያህል አክቲቭ ልሆን እንደምችል አውቀዋለሁ ያንን ታይም ምስ እንዳናረግ ነው መተን ይሄንን ኢንፎርሜሽን የምናረጋውና ያላችሁትን ካሌብ ያለውን ኢንፎርሜሽን ካቀረብን I think ዋናው አላማችን ተሳክቶልናል ብዬ አስባለሁና በተቻለን መጠን እነዚህ ስቴፖችን ካወቅናቸው እኛ ደግሞ ኤምፓወር ከሆንን ገስዋት ሄለን አሁን ሄለን ነች እሷን ለየት አድርጌ ላስቀምጣትና እንደሱ አይነት አስተማሪዎች ባይኖሩ እኔ ግን ሞር ኢንፎርሜሽን እንደ ዶሊ እናት ሆኜ ብሄድ ሄለን ሌሎቹ ወደ ሄለን ደረጃ እንዲደርሱ ልንገፋፋቸው ልናሳድጋቸው እንችላለን እና የኛ ኢንቮልቭድ መሆን የኛ ጥያቄ መጠየቅ ሌዚ እንዳይሆኑና ኬር ሳያረጉ እንዳይጠፉ ልጆቻችንን ጀስት እንደ ናምበር ብቻ እንዳያዋቸው የኛ አድቮኬሲ በጣም የሚያስፈልግ ስለሆነ ሄለን በጥሩ ሁኔታ ያስረዳሽው ንግግርሽ ራሱ ብቻ can help me ገብቶ በደም መረዳት እንዳለብኝ የሚወስድ ስለሆነ እግዚአብሔር ይባርክሽ እና ያላችሁትም ሼር ያደረጋችሁ ጥያቄዎቻችሁን መልሰን እንጠይቃለን ማለት ነው ካለብም ለጥያቄ እንዳልከው how to get in touch ከዶክተር ነትሲ ጋር ፖስት እናደርጋለን መጨረሻ ላይ I can show you guys በደንብ አድርገን እሱን ሼር እናደርጋለን ዶክተር ነትሲ እንግዲህ እንደ ሄለንና እንደ ዶሊ አይነት ወላጅና አስተማሪ ታገኛለሽ ብዬ ሁሌ አልልም እና ሊሚትድ የሆነ ኢንፎርሜሽን ነው የሚደርስሽ as a doctor ባለሽም ሰዓት አንድ ሰዓትም ሆነም 30 ደቂቃ it's very hard ዳያግኖስን ወዲያው ለመውሰድ ስቴፕም አለው ቅድም ሄለንም እንደተናገረችው ደግሞ ማንኛውም ዶክተር ትምህርት ቤትም ይሁን ወላጅም ይሁን ልጅን ዳያግኖስ ማድረግ አይችልም እንዳንቺ አይነት ፕሮፌሽናሎች ናቸውና እነዚህ አይነት ስቴፖች ሲመጡ እነዚህ አንድ ሁለቱ በተናገሩት ላይ ለመጨመር የምትፈልጊው ምክንያቱም ይሄ ነገር ካለ የልጆቹን early diagnosis ማግኘት እንደሚቻል ነው ወላጆችም ደግሞ ይሄንን ኢንፎርሜሽን ይዘው ወደ አንቺ ከመጡ ያንቺን ስራ ማቅለል ብቻ ሳይሆን ወደ ዋናው ወደ ትሪትመንቱ ወደ ፕላኑ ሊወስድ የሚችለው ፕሮሰስ ስለሆነ የነሱን ኢንፎርሜሽን ወስደሽ ሆኖ ወደ አንቺ ደግሞ ሲመጣ ልታገኚ ወይም ደግሞ how much ይሄ ነገር አስፈላጊ እንደሆነ more emphasize ማድረግ የምትችይበት ነው ብዬ ነውና parents ይሄንን ዲሌይ ካዩ በኋላ
what is the next step? ምንድን ነው የሚሆነው? ወደ diagnosis ሊያደርሰን የሚችሉት ስቴፖች ምን ይመስላሉ የሚለውን ወደ አንቺ ልምጣ። Okay, yeah, that's a great question. I want to just add a little bit to Helen also before I go into, the steps of diagnosis. And እንዳልኩ, yes, you don't always get እንደዚህ maybe advocate የሆነ teacher or ከኛ ጋር የሚቆሙ, because just the way I have a lot of patients, እነሱም they have a lot of students, right? And so it's like we know our kids best, so we have to tell them, we have to show them. ልክ እንዳልኩት ለዶክተር ወይም ለፕራክቲሽነር እንደምትናገሩትም ለትምህርት ቤትም እና አንድ example የምሰጠው, I'll give my own, is before every year, they have like ከትምህርት ቤት ከመጀመሩ በፊት open house ወይም get to know your teacher night ምናምን ይባላል። እና I use that opportunity to tell them about my son. ልጄ ምን አይነት ሰው እንደሆነ, sensitive እንደሆነ, maybe ጓደኞች, he has a hard time, like በአካዳሚክ አሁን በጣም maybe ጥሩ መሆን ይችላል ወይም በአንዳንድ like classroom ውስጥ ጥሩ መሆን ይችላል። ግን I always say academics is not the issue, social is the issue. So ብቻውን ከሆነ ካያችሁ ወይም ጓደኛ አዲስ ክላስ ሆነ shy መሆን ይችላል. So I give them the tools ለልጄ more በቃ እንዲረዱት እና even IEP ባይኖረው, even አሁን say they're in a good place, even you can say, okay, የኔ ልጅ እንደዚህ ነው እንደዛ ነው እና I feel like a lot of teachers, they appreciate that. ሁለተኛ ደግሞ ከቴራፒስቶችም ጋር ከስፒች ቴራፒስት, I also tell my families is that therapyም ሆነ ወይም የትምህርትም ነገር ሆነ የሚያገኙት service is not just in the school. የኛም responsibility ነው. so ማለት አሁን ከሄለን መጠይቀው, ሄለን ትምህርት ቤት ውስጥ ምንድን ነው የሚማረው ልጄ? እና አሁን we are working on she can say we are working on reading, these kind of words. Women, so then እኔ እጠይቃለሁ, okay, homework ስጪኝ ለኔ ቤት ውስጥ ወይም weekend ላይ ማድረግ የምችለው። እና I always say I feel like that was a big part እኔና ባለ ያደረግነው is that we didn't let therapy just be Monday, Tuesday, Wednesday or something. It was 24 hours. So ትምህርት ቤት ውስጥ የሚማረው እኛም practice እናደርጋለን ቤት ውስጥ እና more ደግሞ ቲቸሮች ወይም ቴራፒስት እንደዚህ አይነት ኢንቮልቭመንት ሲያዩ የኛን ልጆች በቃ more focus, በቃ more ልጆቻችን ላይ እንዲያተኩሩ ያደርጋል። ማለት wow, this family, they're really trying hard, ለልጆቻቸው እና more በቃ ለልጆቻችን help እንዲያገኙ ያደርጋል። So I always say work with the teacher, work with the therapist, not against them. Because አንዳንዴ I know it's easy to criticize also, እንደዚህ አላደረጋችሁም, እንደዚህ አድርጉ፣ እንደዚህ ጀምሩ ለማለት ቀላል ነው ግን and I know even in my profession it's not always easy. Good. I feel like you want to make your child ልጆቻችሁ more memorable እንዲሆኑ በቴራፒስቱ አይን ወይም በቲቸራቸው በሚያስተምሩት አይን. And so that's one advice I always give is try to take any information የሚሰጧችሁ even በIEP ውስጥ ላይ okay ቤት ውስጥም ይሄን practice እናደርጋለን ይሄን እናደርጋለን እና even more I see ልጆች more ወደፊት መሄድ የሚጀምሩት እንደዛ ነው። 2 days a week therapy ወይም a few days ትምህርት ቤት የሚማሩት is not the same ቤት ውስጥ practice ካረጉ። የኛ ልጆች ብዙ ጊዜ ደግሞ they associate with environment. So ትምህርት ቤት ውስጥ እንደዚህ ነው act ማድረገው፣ ቤት ውስጥ እንደዚህ ነው፣ church ሲሄድ እንደዚህ ነው አይደለ? So ሶስቱንም ቦታ አራቱንም ቦታ ነው ትምህርት ቤትም ሆነ ቤትም ሆነ churchም ሆነ act behavior እንደዚህ ነው ወይም ስቴፖቹ እንደዚህ ሲሆን ለልጆቻችን actually they like structure. So structure ካልተቀየረባቸው ለነሱ more ወደፊት እንዲሄዱም ያረጋል፣ confuse አያረጋቸውም። So I do want to say thank you so much, Helen, because I do appreciate እንደዚህ involved የሆነ teacheroች ሲኖረን, and I do hope you can give more education, especially በአማርኛ for our families, because it's needed, but especially በIEP ደረጃ ላይ በጣም የሚያስፈልገን information ነው። But going back to Yoftahe የጠየቅኝ, እሺ ልጄ ይሄ ሳይን አለው, what is the next step? እንዴት ነው? How do I get a diagnosis? So actually there's only certain የሆኑ ዶክተሮች diagnose መስጠት የሚችሉ. So I'm actually specialty field ውስጥ ነኝ. So I work እንዳልኩት more functional medicine or integrative medicine. ግን ለdiagnosis የሚያስፈልግ doctor or practitioner is you have to be a developmental pediatrician, a psychiatrist, a psychologist,
So specific, so even pediatrician. So just because doctor ga hedachu, pediatrician or family doctor, a sign symptom. Zimblo, okay, you have, autism or ADHD. እነሱ አይደለም evaluate የሚያደርጉት እነሱ referral ይሰጡና ወደ ሌላ ነው የሚልኩት እና እንደ ሀገራችሁ ነው. I'm sorry, the last person is also neurologist. Neurologism, they are able to do that. ግን እንደ ሀገራችሁ ነው. So I've had some people in Texas, they said, oh, I went to the neurologist, ሰጡኝ diagnosis. ግን for example, አሁን ሄለን እና ማራማዊት የሚኖሩበት is California. እኔም ከካሊፎርኒያ ነው የመጣሁት. I live in Colorado now. ግን ብዙ ዓመት ካሊፎርኒያ ነበርኩኝ. So the process of diagnosis is usually actually 3 professionals. It has to be a speech or OT therapist, a developmental pediatrician, and a psychologist. Usually ሶስት ናቸው. ሶስቱንም unanimous የሆነ ሶስትም አይተናን እንደዚህ ብለው evaluate ማድረግ ይችላሉ, diagnosis መስጠት ይችላሉ. እኔ 2 different place ሄጃለሁ. early intervention የሚባል ቦታ ነበር, and also at the regular doctor ሄጄ ሁለቱም ሶስት ሰው ነው evaluate ያደረገው. confusion ደግሞ መኖር የሌለበት ቦታ is ሄለን እንዳለችው ትምህርት ቤት diagnosis መስጠት አይችሉም. እኔ በጣም ብዙ ፔሽንቶች አሉኝ, የኔ አበሻ ፔሽንቶች especially diagnosis አላችሁ ወይ ስላቸው ነፂ ትምህርት ቤት diagnose ተደርጓል ይሉኛል. እና ብዙ ጊዜ በአስተሳሰብ የምናስበው ትምህርት ቤት special class ናቸው, IEP ያገኛሉ, speech እና maybe OT therapy ያገኛሉ ወይም behavior therapy. ግን that is not a diagnosis. እነሱ ራሱ paperwork-አቸው ላይ autism ብሎ ማለት አይችሉም. They can say autism-like symptom, ግን diagnosis has to be through a professional, medical professional መሆን አለበት. እና so step-ዎች አሉ. ቅድም ማረማዊት እንዳለችው ደግሞ I know COVIDም ለብዙ ልጆች አዘጋየውን አይደለ? ብዙ ልጆች diagnosis ያላገኙ አሉ. ግን even አሁን በዚህ ጊዜ ልጄ ይሄ ሳይን ሲምፕተም አለው ብለው diagnosis የሚጠይቁ still 6 ወር 8 ወር 1 ዓመት የሚያስጠብቁ አሉ አንዳንድ ስቴቶች. And so there is a wait list sometimes. And so እስከዛ ድረስ that's a good time ትምህርት ቤት በደንብ መያዝ. ልጄ ይሄ ሳይን አለው ይሄን አለውና I want them to get በትምህርት ቤት መልክ service እንዲያገኙ. early intervention ከ5 ዓመት በኋላ ከ3 ዓመት በታች ከሆነ early intervention የሚባል አለ. so maybe በ18 ወር አይታችሁ እስከ 3 ዓመት every state አንዳንድ ቦታ child find ይባላል. Most places, California, I know it was you guys remind me the name. What was the early intervention? Early intervention. Regional center. Regional center. So regional center was there, and Nesu early intervention service አላቸው. Good in the state ነው. ግን child find is usually the term. Child find Google ራሱ ብታረጉ የarea code ብታስገቡ ያሳያቸዋል የት መሄድ እንደምትችሉ ከ3 ዓመት በታች. ከ3 ዓመት በላይ ግን በትምህርት ቤት መሄድ ትችላላችሁ to get intervention, or እንዳልኩት በdiagnosis መልክ you can go and get a full diagnosis, full workup. Even በ18 ወርም diagnosis የሚደረጉም ልጆች አሉ ብዙ ሳይኖች ሲምፕተሞች በጣም ከታዩ. But in my experience, I'm sure በዶሊም experience and probably by your time, it's not always that young. Usually እንጠብቅ እስከ 2 ወይም 3 ዓመት ይባላል ወይም እንዳልኩት ወንዶች ወደ ኋላ ናቸው ወይም ብዙ ጊዜ ትንሽ ወይም speech therapy ይጀምር ይባላል. That's what I was told. አንድ ዓመት speech ይጀምር እንየው. I had the excuse also, ሁለት language የምትናገረው ነው, stop speaking አማርኛ ቤት ውስጥ ብለን okay በእንግሊሽ ሁሉም አድርገን it still didn't make a difference, and so all this to say, if you have ይሄ አይነት concern ካላችሁ make sure talk to your pediatrician ደግሞ refer ማድረግ ይችላል. Also, if you have this kind of concern, I always say again, mother knows best, parents, but እናውቃለን something is wrong አይደለ? ልጆቻችን something ትክክል ያልሆነ ነገር ብዙ ጊዜ ይሰማናል እናውቃለን. ግን when you have this feeling, even wait list ላይ ገቡ, because maybe በ2 ዓመት maybe ያላሳየው ነገር by the time you get the appointment ልጆቻችሁ maybe ወደ 3 ዓመት መጠጋት ይችላሉ. so wait list ላይ ገቡ ማለት diagnosis ሰጣቸው አይደለም. wait list ማለት የጠበቃችሁ ነው. so 2 ዓመት ተኩል ላይ ሲደርሱ ሲምፕተሙ ከሄደ ትምህርት ቤት ገብቶ ወይም day care ገብቶ ብዙ ነገር ከተዋችሁ
ከዌት ሊስት ማውጣት ነው። ግን if you can ቦታችሁን ያዙ። መጨረሻው ምለው ደግሞ ዳያግኖሲሱን አትፍሩት። I know በእኛ ኮሚኒቲ በጣም ታቡ ነገር ነው። ብዙ ጊዜ እኔ ፔሽንቶች የሚሉኝ ነፂ ዳያግኖሲስ እንዲሰጠው አልፈልግም ወይም እንደዚህ ተነግሮኛል ኬስ ውስጥ forever እዛ ውስጥ ነው የሚቀረው and I'm telling you from the medical professional it's not true ልጆቻችሁ at any time reevaluate መደረግ ይችላል especially autism it is a psychiatric diagnosis ማለት symptom ብቻ ነው there's no blood work there's no genetic there's nothing that says because of this genetic ልጆቻ autism no it is ቅድም እንዳልኩት it is a social issue it is a restrictive issue it is a speech issue and so ማለት ልጄ መናገር ከጀመረ ከልጆች ጋር መጫወት ከጀመረ ትምህርቱም ደና ከሆነ and restrictive behavior ከሄደ reevaluate ሲደረግ ከቻርቱ ይወጣል ግን እኔ የምለው ቻርቱ ውስጥ ቢኖርም አትጨነቁ because በር ነው የሚከፍትላችሁ so አሁን ትምህርት ቤት therapy ብቻ የሚያገኙት then also therapy በኢንሹራንስ ታገኛላችሁ ማለት behavior therapy በሳምንት ወደ 20 እስከ 20 to 30 hours therapy speech therapy በሳምንት ሁለቴ ማግኘት ይችላሉ occupational ወይም የፊዲንግ የሚበሉ ብዙ ልጆቻችን ፒኪ ናቸው አይደለ so ሁሉ ነገር በር የሚከፈትላችሁ ዳያግኖሲስ ካለ ነው ዳያግኖሲስ ከሌለ ይሄ ቴራፒ ወይም አይሰጣቸውም ወይም ከፍላችሁ ነው out of pocket እና መራማዊት ዮፍታሄ መናገር ትችላላችሁ it's not cheap በጣም ውድ የሆነ like it's very expensive የሆነ ቴራፒዎች ናቸው so ተጠቀሙበት እነዚህ ቴራፒዎች እንዳልኩት ልጆቻችሁ ቅድም ሄለን እንዳለችው ጥሩ ቦታ ላይ እንዲደርሱ successful እንዲሆኑ እና እኛንን እሱን ቁልፍ ምን ይዘው we're the only ones advocate ማድረግ ምንችለው ልጆቻችን እና በቃ እንጠብቅ አንድ አመት ሁለት ለኛ ልጆች 1-2 አመት መዘገየት ትልቅ ነገር ነው especially for developmental milestone በጣም ወደ ኋላ ማድረግ የሚችል ነገር ነው so ይሄን ካያችሁ ካሁኑ ዌት ሊስቱ ላይ ግቡ ወይም ተነጋገሩ ከዶክተራችሁ ጋር እና early intervention ጀምሩ በመጨረሻው ደግሞ ምራይ ነው ቅድም መጨረሻ አልኩኝ ግን it's never too late ብዙ ሰው የሚለኝ I wish ነፂ በቃ በዚህ እድሜ በጀመርኩኝ በእንደዚህ ባረኩኝ it's never too late anytime ይሄ ነገር diagnosis ለማግኘት ይችላሉ ቴራፒዎች ለማግኘት እና especially ከኔ አይነት ሰርቪስ የምታገኙ functional medicine or biomedical it's never too late I have የ2 አመት ልጆች I have የ22 አመት ልጆች እና still ጥሩ improvement ማየት ይችላሉ በላይፋቸው ላይ especially በጤንነታቸው ላይ so I always say don't kick yourself don't say በቃ ምን ነው እንደዚህ እዛ ላይ ፎከስ ከማድረግ ወደፊት ማድረግ ነው ወደፊት ማየት እና ኤነርጂያችሁ ወደዛ ውስጥ ማስገባት ነው Thank you Dr Netsy በጣም በጥሩ ሁኔታ ነው ያስረዳሽው እና እኔም አሁን ነው አንፍራው መፍራት ደግሞ ማለት ልጆቻችንን የምንፈራው ለልጆቹ ነው ለኛ ነው ጥያቄው የምጠይቀው እና ለልጆቹ ከሆነ እነዚህ ልጆች አንድ ማያቁም ልጆች ናቸው ሰርቪሱንና እርዳታውን ነው የሚፈልጉት ስለዚህ የነሱ ልጆች አውቲዝም አላቸው የነሱ ልጆች ይሄ ዲስብሊቲ ያላቸው ብለን የምንፈራው ስለሆነ ስለኛ ያያሰብን ነው ዳያግኖሱም ደግሞ ኖራል ነው አሁን ዶክተር ነፂ እንዳለችው ይሄንን ፕሮግሬስ ካሳዩ ያን ነገር መውጣት ይችላልና early diagnosis እና early intervention በጣም የሚያስፈልግ ስለሆነ እንውጣ ቆንጆ ጥያቄ ጠየቀውን ወደ ኋላ ከመማምጡ ፊት አኩና መታታ ስምሽንም እንግዲህ ወድጃለሁ ስንም ቢሆንም ሁላችንም you should say አኩና መታታ ለሁላችንም እና schools can still help via EIP right without diagnosis or does a student need a diagnosis to receive an IEP and special services ብላ ጠይቃለች ዶክተር ነፂ ካንቺ ጀምርና ወደ ሄለንም ልጨምርበት ይሄዳለሁ Yeah I think this is more probably Helen's field ግን from my experience you do not need a diagnosis እንዳልኩት ትምህርት ቤት በdiagnosis አይደለም የሚሄዱት በልጆቻችሁ developmental milestone ማለት ልጃችሁ ይጽፋን አይጽፍም ወይ ይናገራን አይናገርም ከልጆች ጋር ይጫወታን so እነሱ more እንዳልኩት developmentally የት ጋር ናቸው እና ዲሌይ ካለ IEP really እነሱ ነገሮች ነው የሚሞሉት አይደለ they give goals okay ልጄ at the end of the year first name last name ይጽፋን እንደዛ ነገሮች ግን እንዳልኩት diagnosisም ባይኖረው definitely I think service ማግኘት ይችላሉ እና እንዳልኩት ቅድም this is a good time like
ዳያግኖሲስ የጠበቃችሁ ያለ በትምህርት ቤት መጠቀም because ብዙ መርዳት ይችላሉ go ahead Helen ያው IP የሚለውንም ሰው ለመረዳት እንዲችል it's called ምንድነው individualized education program ነውና ለእያንዳንዱ ተማሪ የሚወጣ ነው እና ለሱ ሄለን እንግዲህ አሁን ዶክተር ነፂ ማለት እንደጨመረችው አንዳንዴ IP ዳያግኖስ ካለው ብቻ ነው ወይስ ምን ላይ ነው እናንተ ልትሰሩበት የምትችለው? So Dr. Netsy pretty much sum up አርግታ ሁሉን ነገር ብላለኛለች ለኔ ግን እዛ ላይ ልጨምር የምፈልገው ምንድነው ያው IP ማለት ያው አንተ ብለከዋል individualized educational program ማለት ነው ይሄ ደግሞ የሚሰጠው once evaluation ተደርጎ assessment ተደርጎ ሁሉም ነገር ካለቀ በኋላ ነው በሁሉም ቲም ማለት ነው ቲም ደግሞ ስለ ቀደም ሜንሽን አድርጌዋለሁ so እያንዳንዱ ስቴት የራሱ የሆነ ቲም abbreviation ሊኖረው ይችላል but እዚህኛ ጋር SSI team ነው የሚባለው which is student study team ይባላል እና those SSI team are consist of different profession coming from different discipline which is like a speech pathologist occupational therapist behavioral therapist school psychologist you know all these people including case manager and educator from the general education setting እነሱ ሁሉ የነሱ assessment ሁሉ አንድ ላይ መጥቶ ነው ተጨምቆ እነሱ ሚቲንግ አድርገው ከፓረንት ጋር ተስማምተው ፓረንትንም ድራፍት የተደረገውን አይፒ አብረው ሪቪው አድርገው ተስማምተናል ሲባል አይፒ የሚሰጠው ማለት ነው አይ ኖ ሌላ ጊዜ ስለ አይፒ እናወራለን ሜቢ ፕሮግራም ይኖርሃል ግን just overview so yes አንድ ተማሪ ያለ ዳያግኖሲስ ሰርቪስ ሪሲቭ ያደርግ ይችላል እንደዛም ሰርቪስ ሪሲቭ ያደረገ አይፒ ሊኖረው ይችላል open IEP ሊኖረው ይችላል open IEP ደግሞ ሲኖረው that means is like ያው assessment እየተደረገ ነው ግን finalize የተደረገ ነገር የለም ማለት ነው yet because there is more data collection that needs to be taking place ማለት ነው ስለዚህ open ይደረጋል ግን ያ ልጅ መሰጠት ያለበትን ሰርቪስ በአግባቡ ይሰጠዋል ምክንያቱም ዲተርሚን የሚደረገው from cognitively behaviorally emotionally የሚታይ ነገር ስለሆነ in a school setting ያንን እነዛን ሰርቪሶች ወደ ኋላ መከልከል አይቻልም ወይም ደግሞ አይከለከልም ማለት ነው ስለዚህ ዳያግኖሲስ እስከሚመጣ ድረስም ያንን ሰርቪስ ልጆች መውሰድ ይችላሉ አግባብ ስለሆነ ማለት ነው በሚታየው ዴታ አንድ ነገር ልጨምር ቀደም ሐሳቤን ሳረሳ ቀደም ነፂ ባለችው ነገር ትልቅ ነገር መናገር የምፈልገው parents are the main resource ብዙ ጊዜ we go somewhere የሆነ ቦታ እንሄዳለን resource ለማግኘት that's a good thing but also we always have to start from ourselves from our own household right like we are the first thing that our kids see we are the first example our house is the first environment that they're exposed to and now parents are the main resource to advocate for their kids you know if you don't have the voice for them they're not going to become their voice until they have that voice ራሳችን የነሱን ድምጽ አድርገን መናገር መቻል አለብን ለነሱ እና ደግሞ setting expectation this comes if you set expectation ላንተ expectation እንግዲህ ምን ልበለው በአማርኛ ከይቅርታ ጋር expectation እናንተ expectation ያው ይገባችኋል expectation set ማድረግ ልጅን ቻሌንጅ እንድታደርገው ያደርጋል you know IP ወቶ ጎል በሚሰጠው ሰዓት more ቻሌንጅ ባረካቸው ልጆች እነዚህ ልጆች የመማር እድገታቸው ፕሮግሬስ እያደረገ behaviorally ለውጥ እያየ socially ብዙ አይነት ነገር change እያየ ትሄዳለህ ማለት ነው ስለዚህ ዶክተር ነፂ እንዳለችው ከቤተሰብ ጋር አስተማሪና ቤተሰብ ተገናኝቶ አብርቶ openly setting expectation እኔ ለልጄ ይሄ expectation አለኝ ይሄ እንዲያደርግ ፈልጋለሁ ይሄ አቺቭ እንዲያደርግ ፈልጋለሁ በጸባይ በዚህ በኩል በትምህርት ደግሞ በዚህ በኩል የሚለውን ነገር openly ከተማሪ ጋር ከተወራ አስተማሪም ኢኒሺየት ያደርጋል ያንን ተማሪ
ቻሌንጅ ለማድረግ ማለት ነው። በአንድ ነገር ብቻ ሊሚት አናረጋቸው or ደግሞ አይደረጉ። so involvement የቤተሰብ involvement እና advocacy ትልቅ ሮል ይጫወታል ማለት ነው። እዚህ ላይ ነፂ እንዳለችው ቅድም with the IP ደግሞ እሷ እንዳለችው ለመጨመር እዛ ላይ ዌቲንግ ሊስት ውስጥ መሆኑ ራሱ ትልቅ አድቫንቴጅ አለው። advantage like you know this comes with also knowing እንዴት ነው የኔ ስቴት የኔ ሲቲ ኦፕሬት የሚያደርገው what is the law የሚለውን ነገር ሌላ ጊዜ ይወራበታል። ግን what is the law የሚለውን ነገር አውቆ ቤተሰብ evaluation request ካረገ በኋላ ስንት ጊዜ አለኝ 2 አመት ካሉኝ በቃ 2 አመት ቁጭ ማለት አለብኝ ወይስ ደግሞ መግፋት አለብኝ የሚለውን ነገር ሊሚቴሽኑን ማወቅ ከህጉ ጋር ማለት ነው። አሁን ለምሳሌ በእኛ በዚህ በካሊፎርኒያ አንድ ቤተሰብ evaluation request ካረገ በኋላ local school agency or district 15 ቀን ነው የሚሰጣቸው ሚቲንግ ለማድረግ ከኤስኤስአይ ቲሙ ጋር ማለት ነው። ዌቲንግ ሊስት ውስጥም ከሆነ even great ስማቸው ወዲያው ፒክ ይደረጋል ማለት ነው። for those services ወዲያው አክት ተደርጎ እንዲሰጣቸው ማለት ነው። መሰጠት እንዲጀምር ኢምፕሊመንት እንዲደረግ ማለት ነው። ዌቲንግ ሊስት ውስጥም ካልሆነ የሊጋል ኢሹ እንዳይሆን በ15 ቀን ውስጥ ኤጁኬተሮች እና ኤስኤስአይ ቲሞች ሪስፖንድ ለማድረግ ለቤተሰብ በጽሁፍ ለማሳወቅ ተገናኝተው የሚታርገው ድራፍት የሆነ ነገር ያዘጋጃሉ ማለት ነው። ያንን ነገር ደግሞ በ15 ቀን ውስጥ ለቤተሰብ ሰጥተው ቤተሰብ ደግሞ ኃላፊነቱ ምንድነው በ15 ቀን ውስጥ ደግሞ እነሱ እሺ ወይ እምቢ ተስማምተናል ለይሄንት ለማድረግ ተስማምተናል ፈርመናል የሚለውን ነገር ለማሳየት በ15 ቀን ውስጥ መስጠት አለባቸው። ከዛ በኋላ ነው ከሰጡ በኋላ 60 ቀን ይደረጋል 60 ቀን ይወሰናል ኤጁኬሽን ፕላን ለዛ ልጅ ኢምፕሊመንት ለማድረግ appropriate የሆነ ኤጁኬሽናል ፕላን ኢምፕሊመንት ለማድረግ ከዛ ከፈረሙበት ቀን ጀምሮ 60 ቀን ይሰጣል ማለት ነው። አሁን ወደ ሞር I think አካሄዳችን ጥሩ ሄዷል። we wanted to get እዚህ እንድንደርስ ነበር የፈለኩትና ይሄንን አይተናል ስቴፑን አይተናል የት ነው አሁን ዳያግኖሱ የሚመጣ ከሆነ ለየት ብሎ ሌሎቹ በሙሉ የኦቲዝም ዳያግኖሲስ ላይ ሰጡ ይችላሉ። ግን አሁን ሞር ወደ ኦቲዝም ናሮ ዳውን እያደረግን የመጣ ነውና አይፒውንም ምኑንም I think እዚሁ ሶስታችሁንም እንግዲህ the next guest ተመልሰን ይሄው ራሱ ቢመጣ ይሻላል ብያለሁ። ምክንያቱም ሞር ዳያግኖሱ ምንድነው ኦቲዝም ምንድነው አይፒ ምንድነው ሰፖርቱ ከእናቱም ደግሞ ቅድም ብዙ ያልጠየኩሽ ዳሊ አክሰፕት ስናደርገው early acceptance እና ምንድነው የሚለውን ስለሚሆን እንግዲህ ይሄው I'm sending my call right now same guest እንግዲህ ተመልሰው ይመጣሉ የሚቀጥለው ወር ብዬ እነግራለሁ። ኦቲዝም ዳያግኖሱ ካገኘን አንዳንዴ ምንድነው የምለው ለሰው ካንሰር በሽታ ቢኖርባችሁ ካንሰር ዳያግኖሲስ ማግኘቱን ይጠቅማችኋል። ምክንያቱም ትሪትመንቱ ትሪገር ታርጌትድ ይሆናል ማለት ነው እና በግድ ለምን ይኖረኛል ላይኖረኝም ሳይሆን ሁሉም ሰው ኦቲዝም ዳያግኖስ ሊኖረው አያስፈልግም። እንዳልነው ማስክ ሊያደርጉ የሚችሉ ተመሳሳይ የኦቲዝምን ላይክ የሆኑ ቢሄቪየሮች ሊኖሩ ይችላሉ። እነሱ ሁሉ ወደ ዳያግኖስ ያደርጋሉ አይደለም። ቅድም ዶክተር ነትሲም እንዳለችም ደግሞ የኦቲዝም ዳያግኖሲስ ራሱን የቻለ ከፌደራልም ልበለው ከኢንሹራንስም ልበለው ራሱን የቻለ ባጀትም ብቻ ደግሞ አብሮ አታች አድርጎ የሚከፍት በርና ሰርቪሶች ስላሉ እነሱንም ማየት መቻል አለብን። በግድ ለሱ ብቻ ብለን ሳይሆን ግን ትክክለኛውን ትምህርት ቤት አይፒ ራሱ ኮንዲሽናል ነው ሲጻፍ ራሱ በስንት ጊዜ ነው የሚባለው። ያ ደግሞ በኋላ ሞር ሰፖርት ካላገኘ ትምህርት ቤት ውስጥ ዲስትሪክቱ አልከፍልም ሊል ይችላል። ይሄ ሁሉ ሬዚስታንስ የሚመጣበት መንገድ ስላለ ዶክተሮችም ኢንሹራንሶችም የሚከፍሉትን ነገር ትሪትመንቶቹ ሊቆሙ የሚችሉበት መንገዶች ስላሉ ያንን ማወቁ ነው። አንድ ጥያቄ እዚህ ላይ ነካርገ ነው እንደዘጋው ስለማልፈልግ ይሄን አውርተን መዝጊያ ሁላችሁን እንመጣለሁ። ኢትዮ ሀገሬ እንኳን ደህና አመሰግናለሁ ጥያቄ so when kids get an IEP don't they get a disability code like developmental delay or something ብሏል እና ዶክተር ነትሲ ይሄንን መመለስ ብትቺ ጥሩ ነው። በክፍተት ልተው ስላልፈለኩ ብዬ ነው። To my understanding diagnosis code only እንዳልኩት from a medical professional ነው ኮድ የሚሰጠው። ትምህርት ቤት ምንም ኮድ መስጠት አይችልም። ሄለን ትንሽ እዚህ
explain ማድረግ ትችላለች ግን ማድረግ የሚችሉት I think as a educator is ለዶክተርሽ መስጠት ትችላለች referral እኛም ትምህርት ቤት ውስጥ እንደዚህ ነገር አይተናል እና I think ለparent ራሱ not even directly for doctor ግን ለparent ማስረጃ ለዶክተራቸው ለመስጠት I think እንደዛ ወይም even direct referral መጠየቅ ይችላሉ ግን no there is no from my understanding no diagnosis code ከትምህርት ቤት የሚሰጥ እንዳልኩት it is በህግም አይችሉም the only person diagnosis መስጠት የሚችለው እንዳልኩት is developmental pediatrician neurologist psychiatrist and a psychologist and so እና አንዳንዴም ደግሞ ቲም ይኖራል ቲሞች ደግሞም evaluate የሚያደርጉ for the different areas different እንዳልኩት የስፒችም ወይም የፊዚካል ችግርም or occupational therapy እንደዛ ቼክ ማድረግ ይችላሉ ግን ከማውቀው no there is no code ለስቴት ሚልኩት እንደዛ ነገር እኔ ቻርት ውስጥ እኔ ያየሁት ብዙ IEP አንብቤ ያለው ብዙ አይቻለው እንዳልኩት it could say like more autism like symptom or even diagnosis ካለ ከመጣ በኋላ then they can put chart ውስጥ እንደዚህ diagnosis እንዳላቸው ግን ከራሳቸው እሱ ነገር መምጣት አይችልም እነሱ more የሶሻል social communication developmental እንዳሉ cognition እነሱ more በዛ developmental areas ምን ችግሮች እንዳሉና then ይሄ IEP individual education planaቸው እዛ ላይ ያተኩራል okay ይሄ ችግር አለ ፕላን ውስጥ እናስገባው ብለው ፕላን ይሰጣሉ ጎል ያደርጋሉ እና hopefully by the end of the year በአመት ውስጥ ይሄ ጎል ወይም እንዳለችው ቅድም ኤክስፔክቴሽኑ ምንድነው በዚህ አመት በቃ እንዲ ሁለት ቃላት እንዲናገር ነው ወይም ከልጆች ጋር እንዲጫወት ነው ወይም ስሙ እንዲጽፍ ነው ምንድነው ጎሉ እና አንዴ ጎሉ ከተያዘ ትምህርት ቤቱ በህግም they have a responsibility እሱ ነገር እንዲሟላ ለልጆቻቸው so that's why IEP በጣም important is because also ትምህርት ቤቱም ወይም ቲቸሩም it holds them responsible ለዛ goal ወይም ለዛ expectation ግን እንዳለችው ሄለን expectation ከኛም መምጣት አለበት ልጄ በዚህ ጊዜ እንደዚህ እንዲያደርግ ፈልጋለሁ ልጄ እንደዚህ በዚህ አመት እንዲደርስ ፈልጋለሁ ይደርስበታል ማለት አይደለም ግን at least እንዲጥሩ ያደለ ፎከሳቸው እዛ ላይ እንዲሆን because እንዳለችው እኛ ነን ከሁሉም በላይ ልጆቻችን የምናውቀው እኛ ነን እና አንድ ኤግዛምፕል ልስጣችሁ የኔ ልጅ when he was younger for some reason therapist የወንድ therapist ከሆነ አይሰማም አይዞርም በቃ የለም የሴት therapist ወይም የሴት አስተማሪ ካገኘ ግን በቃ ይማራል ይጫወታል በጣም happy ነው so one of the expectation ለኔ is please ለልጄ የወንድ therapist አትላ because በዛ ጊዜ behavior therapy እቤት ይላክለት ነበር ወንድ ሲላክ ያዩታን ደግሞ ዴታውን nothing በቃ አይማርም ምን እና that's አንድ ነገር እኛ ነው የምናውቀው እሱ ነገር አይደለ so ለነሱ I know 100% ሁሉ ጊዜ ማድረግ አይችሉም ግን if you can ለልጄ እንደዚህ አይነት ሰው አስቀምጡለት ማለት ነው እና እንደዚህ አይነት expectation or እንደዚህ አይነት need እንዳለው ልጄ እኔ ነው ማውቅ የምችለው so ልጄ he doesn't አይማርም አይሰማም ከማለት no አስተማሪ እንደዚህ ከቀየራችሁ I'm sure ደና መሆን ይችላል ወይ መማር ይችላል ማለት ነው so we have to also give them that information በቃ more ለልጆቻችን specific ወይ individualized የሆነ plan እንዲሰሩላቸው I want to add something እዚህ ላይ Yoftahe አሁን እኛ IEP ላይ right now ቅዱስ ትምህርት ቤት ጀምሯል kindergarten ነው so draft IEP ላይ ያለ ነው እና last week ስብሰባ ነበረን ይሄን የምናወራውን ዶክመንት run around አድርገን መላክ አለበት so ወላጅ አድቮኬት ይሆናል ለቤተሰቡ ለልጆቻቸው ለቤተሰቦቻቸው ልጆች ወላጆች ናቸው አድቮኬት የሚችሉት የሚለው ፓርት ላይ ለምሳሌ እኛ ልጅ overwhelmed ሲሆን መሮጥ ይወዳል ትምህርት ቤት ውስጥ ደግሞ መሮጫ ቦታ የለም ግቢ ውስጥ ካላወጡት የት ነው የሚያሮጡት ስለዚህ one of the requirements is IEP ላይ የምንጽፍላቸው እናውቃለን እኛ ወላጆቹ መቼ መሮጥ እንደሚፈልግ እናውቃለን በልቶ ሲጨርስ ለረጅም ሰዓት ቁጭ ብሎ አንብቦ ሲነሳ ከውጭ በቃ አይደል ለረጅም ሰዓት አንድ ነገር ላይ ኮንሰንትሬት አድርጎ ወደሚቀጥለው አክቲቪቲ ከመሄዱ በፊት ተነስቶ መሮጥ ይፈልጋል ለ2-3 ደቂቃ መሮጥ ይፈልጋል ያንን ስለምናቅ እዚህ individualized IEP plan ላይ ወይንም ኮንትራክት ነው ይሄ IEP የምንለው ነገር ኢንቮልቭ ላልሆናችሁ ወይም ለማታውቁ ወላጅ ከትምህርት ቤቱ ጋር የሚፈራረመው ኮንትራክት ነው ልጃችንን በዚህ መንገድ ታስተምሩናላችሁ
በዚህ መንገድ ያለውን የጸባይና ሌሎች ተጓዳኝ ያሉትን አስቸጋሪ ጸባዮችን ታግዙናላችሁ አይደንቲፋይ ማድረግና በማረም የሚታረሙትን በማረም ቴራፒ በዚህ ሰጥታላችሁ ኮንትራክት የምንፈራረመው ያንን ኮንትራክት ከመፈራረማችን በፊት ምን የዛይ ኮንትራክት ተርሞቹ ምን ናቸው ማለት ነው እነኚህ የምናወራቸው ጎል ኤክስፔክቴሽን የምንላቸው ነገሮች ሲምፕሊፋይ ስናደርገው እንደዛ ማለት ነው ሶ ለልጃችን ለምሳሌ one of the requirements የምናደርግለት this time የምንጠይቀው ምንድነው ያንን መሮጥ የሚፈልግበት ሰዓት ሲመጣ አብሮት አንድ ሰው ወጥቶ ግቢ ውስጥ ለ2 ደቂቃ መሮጥ ፈቃድ ቢሰጥ ያንን በጽሁፍ ማስገባት አለብን ካላስገባነው እኛ ባፋችን ብንነግራቸው እነሱ ኦኬ ይሉና ኤቭሪዴይ ያርጉት አያርጉት ምንም እንትን አይኖርም ዴታ አይኖርም ስለዚህ በጽሁፍ ያስገባነው ነገር ከዛ ከኮንትራክቱ ጋር ተጓዳኝ ደብዳቤ ይሆንና ይቀርና እድሜ ልካችሁን የጠየቃችሁትን አኮሞዴሽን ሁሉ አብሮ ተከትሎ ይመጣል ስለዚህ የእናንተ አድቮኬሲ ይሄ ለልጆቻችን ቋሚ ተጠሪ ነው አድቮኬሲ ቋንቋ ባይዘው አማርኛ ቋሚ ተጠሪ ነው የልጆቻችን ቋሚ ተጠሪ ሆነን መቆም የምንችለው በጽሁፍ ስናስገባ ብቻ ነው በአፍ የምትናገሩት በጽሁፍ ተከተሉ ሄዳችሁ አስተማሪው ሄለን እንግዲህ I'm putting you on the spot here ግን this is how it works you know so ለልጆቻችን አስተማሪዎች ሄለን ለምሳሌ አሁን ሄጄ ፒክስ አደረገው ዛሬ ጸባዩ ጥሩ አልነበረም በጣም እየሮጠ ከክላስ ያመለጥ አስቸገረን ካሉኝ ምን አረጋችሁለት ብዬ ነው ጠይቃችሁ ምን ሰፖርት ሰጣችሁት ያንን እንዲያውቁ በአፍ ነው ያናገሩኝ በቤቴ ስገባ ዛሬ ፒክስ አደረገው ይሄ ያስቸገረብላችሁኛል እንዲያርገናላችሁኛል በቃ ይፑሩድ አዌይ የዚህ ኮንትራክት ስብሰባ ላይ ስንመጣ ስንዘጋጅ እናወጣለን እኛም የላክላቸው እነሱም የላኩልን ያወጡናልና ኦኬ እንደዚህ ጸባይ ላይ ይሄን አይተናል ምንድነው አኮሞዴት የምናደርገው ንግግር ላይ ሲሆን አይፒው ላይ የእናንተ የወላጆች ቋሚ ተጠሪነት በጽሁፍ ነው የሚገባው ያ በጽሁፍ ያስገባችሁት ሁሌ ተከታይ ስለሆነ ከልጆቻችሁ ጋር ልባችሁ የሚሰማው ማየት የምትፈልጉትን ሰርቪስ እንዴት አድርገው ልጆቻችሁ መረዳት እንዳለባቸው ማስረዳት የምትችሉበት ኦኬሽን ስለሆነ ተረጋግታችሁ ጻፉት ልጆቻችሁ እነማን እንደሆኑ መናገር የምትችሉበት ኦኬሽን ስለሆነ አስቡበት አሁን ለኛ ልጆችን ፊደል ይወዳል ጽሁፍ እንግሊዘኛ ፊደል letters numbers አማርኛ እንግሊዘኛ any language for that matter ስለዚህ ከክላስ ሲወስዱ ትራንዚሽን የሚባለው ይሄ አንድ ቦታ ላይ ያለውን አክቲቪቲውን ጨርሶ ወደሚቀጥለው አክቲቪቲ ለመሄድ እኛ ፊደል ይወዳል ስላልናቸው guess what they're giving him abc ወረቀት ፕሪንት አድርጎ abc ለቅዱስ abc ማለት በጣም የሚወደው ነገር ስለሆነ ያሳየው ፕሮግረስ እና እንትን ትቶ ተመልሶ ወደ abc ጋር መጣ so now we've noticed regression ሆነ ማለት ለኛ የጠቀመ መስሎ ነው abc በል ይጻፍ ነው አይደል የሚቀጥለው ላይ እናስተካክላለን መጽሐፍ ስለሚወድ abc ያልሆኑ መጽሐፎች ስጡት ሪግረስ እንዳያደርግ this is how detailed you have to be ያን ያህል ነው ለልጆቻችን አድቮኬት ምንሆነው እነሱ መናገር ላይ ይችላሉ መናገር ሲፈልጉ ፍረስትሬትድ ስለሚሆን በብስጭት ይወራል የሚወጣው ቋንቋው ይሄ ነው አድቮኬሲ ማለት ነጽ የሚያወራችሁ ሄለን የሚያለችው የኦፍቲሽ ምንም የምንለው ለልጆቻችን ቋንቋ ነው አፋቸውን ነው በቃ መናገሪያ መንገዳቸው ነው ሲባል this is the tool በጽሁፍ እናስገባለን መናገር የምንፈልገው ቤት ውስጥ ለምሳሌ ቤት ችግር ካለ ወይ ሀዘን ከመጣ ቤተሰብ ውስጥ ለቅሶ ካለ አቮይድ ማድረግ የማንችላቸው ነገሮች አሉ በህይወታችን ሀፕን የሚያደርጉ ልጆቻችን ፈለግንም አልፈለግንም የሚኖሩበት የሚያሳልፉትና ያንን ይዘው ጸባዩን ያዩትን ነገር ትንሽ ይዘው ሊሄዱ ይችላሉ እንደዚህ ቤት ውስጥ ለወጥ ያለ ነገር ሲሆን ለአስተማሪዎቻችሁ ንገሯቸው በጽሁፍ እንደዚህ ነገር ተፈጥሯል ቤት ሊያዩ ይችላሉ ሊያሳዩ ይችላሉ ያን ቢሄቪየራል ቻሌንጅ ሊያመጡ ይችላሉና እንደዚህ ሆኖላችሁ በጽሁፍ አስገቡ አስተማሪዎቹም እንዲያውቁት ሪስፔክት እንዲሰጧቸው ለልጆቹ እኛ ትምህርት ቤት ልጆቻችን ስንወስድ አጠገባቸው የለንም ካሜራ ይዘው ሄድ አይችሉም ሪኮርዲንግ ዲቫይስ አይፈቀድም ስለዚህ we don't know what they're experiencing ግን in writing የምናስገባው ነገር in writing መልስ ስለሚያገኝና ተከትሏቸው ስለሚመጣ በኋላም አንድ ነገር ቢፈጠርበት ትምህርት ቤት ውስጥ ቫሊዲቲ የሚያገኘው በጽሁፍ ያለ no matter what you say ባፍ የተናገርነው ነገር ቦታ የለውም ስለዚህ የአድቮኬሲ እንትናችሁ ስታደርጉ ለልጆቹ ቃላና አፍ የምትሆናቸው እናንተም ስለሆናችሁ በጽሁፍ አብራችሁ ያን ተከትላችሁ አስገቡ ነው ለማለት እንፈልጋለን የሚቀጥለው ፕሮግራም actually የሚቀጥለው ፕሮግራም ኦሬዲ ተናግረሻል ማለት ይችላልው ምክንያቱም once diagnosis ካለ ምን መስራት እንዳለብን እንግዲህ ሁለቱም መጥቷልና ሞር ተነጋግረንበት በሱ እንመጣለን እንግዲህ መዝጊያ ቃል እያልኩ ሁላችሁንም ልስጣችሁና so that ዶክተር ነትሲም ደግሞ ያለሽበትን ሁኔታ ሰው እንዴት ኮንታክት እንዲያደርግሽ ደግሞ እሱን ኢንፎርሜሽን ሼር እንድታደርጊ መጨረሻ ወደ አምጥቼ የፕሮግራሙ መጨረሻ ደምድመን ወዴት እንደምንሄድ ለሳት ነበር ያሰብነው ትንሽ ሞር ሄደናል ከይቅርታ ጋር ማለት ነው አብራችሁን ስለቆያችሁ በጣም ነው የምናመሰግነው
ተከታታዩን ፕሮግራም ሞር እንነግራችኋለን። አብራችሁን ቆዩ ሼርን በማድረግ እንግዲህ ዶሊ ተናገርሻል። መዝጊያ ቃል ካለሽ ትንሽ አጭር ልናገር። መዝጊያ ሁለት ነገር ልንገርህ። ኮሜንት ውስጥ አንድ ጥያቄ ስላየሁ ሄሎ ጋር ሄጄ ከዛ ወደ ኮሜንት ውስጥ አንድ ነገር ስላየ ነው። ይሄ እኛ የጀመርንበት ፕሮግራም የኑ ዘነበች ወሱ የሚል ኮሜንት አይቻለሁኝ እና ቴንክ ዩ። ትክክል ነው። ይሄ ችግር እኛ ወርኪንግ ኦን ኢት ከልጁ እኔ ዳያግኖስ የሆነ ልጅ ስላለኝ አዌርነሱን ለኮሚኒቲው አሁን አውጥቼ መናገር የምፈልገው የፍትሽ በሚያወራው ሁላችን የምናወራበት ካላወራ ነው። አሁን ልጆቻችን ሳናግዛቸው ኮሚኒቲ አዌር ሳይሆን ያድጉና በኋላ እኔ በህይወት ባልኖር ባለቤቴ በህይወት ባልኖር ቤተሰብ አካባቢ ባልኖር ልጆቹ ሲያድጉ እርዳታ ማግኘት የሚችሉበት መንገድ ከመጣ ኮሚኒቲ ላይ ነው የሚወድቁት። ሶ ሜንታል ሄልት ፕሮብለም ኮሚኒቲያችን ውስጥ በጣም ትልቅ ችግር አለ። አደልቶች ጋር ችግር አለ። ኮሜንቱ ስለ አደልት ነው የሚያወራው። አውቲዝም ዳያግኖሲስ በልጅ ብቻ አይደለም። አደልቶችን ዳያግኖስ መደረግ ይችላሉ። አውቲዝም በእኛ ልጆች አልተጀመረም። የነበረ የከረመ ነው። ድሮ ስናድግ በጥዋጭ ነው እየተባለ ከትምህርት የተባረሩ ጓደኞቻችን maybe they may have had a diagnosis of some sort አናውቅም። በህይወታችን ውስጥ ሁላችን በየቤታችን አለ። ለዚህ ነው ይሄንን ፕሮግራም እና የፍትሽ ተነጋግረን መጀመር አለብን ያልነው። ኦፕንሊ የተናገሩ ቤተሰቦች አሉ፣ ኦፕንሊ የማያወሩ ቤተሰቦች አሉ። ኦፕንሊ የማትናገሩ ቤተሰቦች ትንሽ ወደ ኋላ መለስ ብላችሁ አስቡት። አብሯቸው ያደጉ ዘመዶቻችን አሉ፣ ወንድም እህቶቻችን አሉ፣ አድገው አደልት ሆኖ አሁን እርዳታ የሚያስፈልጋቸው። yes we have a mental health epidemic ኢትዮጵያን ኮሚኒቲ ኤርትራን ኮሚኒቲ ውስጥ there's a separate program በየከተማው የሚደረግ አለ። ዮፍታሄ እግዚአብሔር ይባርክ። በሱም የጀመረው ሌላ ፕሮግራም አለው። ፔጁ ላይ ገብታችሁ ማየት የምትችሉት ከአደልቶች ጋር ከቲኔጀሮች ጋር የሚሰራ ያጋጣሚ ሆኖ እኔና ሄለንም we're trying to start something በሳንዲያጎ ኮሚኒቲ ውስጥ ሌሎች ሰዎች ኤንጌጅ ለማድረግ እየሞከርን ነው ወጣቶቹን ለመርዳት። እኛ ወላጆች ህፃናት ያሉ ወላጆች ወተን ማውራት የጀመርንበት ምክንያት ከአሁኑ ማውራት ከጀመርና ይሄንን ኮንቨርሴሽን ከጀመርነው then it becomes the foundation ልጆቻችን እያደጉ ሲመጡ it's not a surprise to the community. We're equipped, we have the tools, we have the system, we have a team. We have team in every community. And any message, Yoftahe message, Dr Netsy message, LMS አሉ ያሉበት ይወጣሉ። ኮሚኒቲ እሺ ብሎ መረዳት እንችላለን እንፈልጋለን ብሎ ኦፕን አፕ ሲያደርግ መርዳት የሚፈልገውም ይወጣል። ኦፕን አፕ ሲያደርግ ሲቀደሙ እንደኛ አይነቱ ባካችሁን መረዳት አለብን ብሎ የምንወጣም አለ። So please, this is a call to all Ethiopians, Eritreans, East Africans for that matter, because I know you're going to hear it. We have to start opening up and doing the work ራሳችን ዶክተሮቻችን አያደርጉትም because you are a statistic. You are going to be making money to the insurance company and the doctors at the end of the day. ራሳችሁ ስራው መስራት አለባችሁ። ኮሚኒቲው እኛ ካልሰራነው ስራውን ኮሚኒቲው መሸከም አይችልም። We are the community. This is it. እኛ ካላደረግነው ማን ያደርገው? ቤተሰቦቻችን ሳይቀታቸው ጥለው ሊሄዱ ይችላሉ። So at the end of the day, we have problems. We have to address it. ወላጆች ወጣት ልጆች ያለን ልጆቻችንን ያለውን የምንማረውን እያስተማርን ነው። አደልት በየቤቶቻችሁ ያላችሁ እኔ አደልት ልጅ ስለሌለኝ ነው እንደዛ የምለው። አደልቶች ሆናችሁ በየቤታችሁ ችግር የወጣን ካላወራ ነው ማንም እርዳታ አያመጣልም። We have to be very honest and very practical with each other. With that, ማለት የምፈልገው ምንድነው እኔ ዳያግኖስ ልጄ ሲደረግ ማውራት የምፈልገው 2 ደቂቃ መናገር ፈልጋለሁ። ልጄ ዳያግኖስ ሲደረግ ዳያግኖሲስ ሲመጣ እንደነበረ አቅ ስለነበረ ቤተሰቤን ለማዘጋጀት ጀመርኩ። ጠረጥር ስለነበረ እናቴ ቤት ነበረች፣ አባቴ አርፎ ነበር በዛ ሰዓት። እናቴን ቀስ እያልኩኝ ስሎሊ አልጋ ላይ ያረጀች እናት ነበር፣ ኢትዮጵያ ናት፣ አንደርስታንድ የምታደርግ እናት ናት፣ ግን ነው ማረዋት ስሎሊ። መጀመሪያ I started talking about what could ability, different ability ምን ማለት ነው። ከዛ ላይ ጀመርኩ literally to make it, to narrow it down and to paint the picture of what autism is and who are autistic adults in our lives right now. ለምሳሌ half of you በአፕል ነው የምታዩት ይሄንን. You do know Steve Jobs was autistic. Same thing, the other one is Bill Gates. I'm watching Microsoft. Bill Gates is talented. He's on spectrum. So adult ሆነው ህይወታችን የሚመሩ አሉ. This is nothing. It means absolutely nothing. They're functional part of society. We are functional families of society. And whether acceptance is here or not, autism is part of our lives. So open up አድርገን ለቤተሰቦቻችን ያለብንም ችግር we have to break the taboo, we have to break the stigma. ይሄ በቤተሰብ በእምነት በዘር በምናምን የሚባል ይሄ አጉል እምነቱን ቀርፋችሁ አውጥታችሁ ልጆቻችሁ ሰው እንደሆኑ አትርሱት። At the end of the day እናት አባት ያልፋል። እኛ እነኚህ ልጆች ኢኩፕ አድርገናቸው ካልሄድን who's going to take care of them? We have to be the ones. So please ይሄ በየቤቱ ያለ አጉል እምነት
ጥርጣሬ ፍርሃት ስታምኑ እርዳታውን እንደሚያስፈልጋቸው ልጆቻቸው ቃላት አፎናችሁ ስትወጡ አድቮኬት ስትሆኑላችሁ መንገዱ ሲከፈትላችሁ እግዚአብሔር ይባርካችኋል በረከቱ አለ ከነኚህ ልጆች የሚገኘው በረከት I can't tell you until you experience it so please don't deny yourself don't deny them the service ወላጆች ሆናችሁ ነገ ጠዋት ስኳር በሽታ አለባችሁ ብትባሉ ሄዳችሁ ለስኳር በሽታ ትሪትመንት ትፈልጋላችሁ ልጆቻችሁ አውቲዝም አለባቸው ሲባል ግን በርዘክተን ጌታዬ ምን አደረኩ ብለን እንበረከታለን you have to remember እናንተ ወልዳችሁ አድጋችሁ ትኖራላችሁ the autism diagnosis ያለው ልጆቹ ላይ እናንተ ላይ አይደለም እናንተን እግዚአብሔር ምንም የሚያደርጋችሁ ነገር የለም ያላወቃችሁት ግን በረከቱን በልጆቻችሁ ሰጥቷችኋል አባካችሁ ተቀበሏቸው እጃችሁን ከፍታችሁ አቅፋችሁ ስማችሁ የእግዚአብሔር በረከት እጄ ነህ you are who you are I'm here for you ብላችሁ የሚያስፈልጋቸውን ክፈቱላቸው the statistics and the data is shocking እኔ አሜሪካን ሀገር 25 ዓመት ነው የኖርኩት እኔ አሜሪካን ሀገር ስመጣ 75 black kid never diagnosed የሚደረገው አሁን is 1 to 36 black kid out of which is possible 1 out of 15 is Ethiopian went ወይም ኤርትራዊ the data is shocking በየቤቱ ገብተው ይሄንን የምታዩ ለቤተሰቦቻችሁ ሼር አድርጉ ሪሶርስ አለ መንገድ አለ there are people that are willing to help በየቤቱ በየሀገሩ በየስቴቱ በየከተማው መንገዱ ሪሶርሱ አለ use take it to your advantage እርዷቸው የኛ የወላጅነት responsibility it's to be their voice to be their eyes to be everything for them so ያንን ላይፍ ያሉስ and ሌሎች አካባቢ ያሉ ወላጆቻችን ጓደኞቻችን ዘመዶቻችን ደግሞ እናስተምራቸው how to be their voice too ምክንያቱም እኛ ባንኖር ነገ ጠዋት ሌላ የሚኖርላችሁ ሰው መቆም አለበት so ለራሳችሁ በራችሁን ዘግታችሁ አትቀመጡ አጠገባችሁ ያሉትን ሰዎች እናንተ ቤተሰብ ጓደኞቻችሁ ጥሏችሁ ቢሄዱ በዚህ በጀርኒ የምታገኙት ማት ቤተሰብ አለ ማት ጓደኛ አለ so at the end of the day you're not alone ይሄንን በጣም emphasize ማድረግ የምፈልገው ነገር እግዚአብሔር ይባርካችሁ ከዛ በተረፈ ደግሞ you are not alone I really am very very adamant about this ምክንያቱም በሳምንት አንዴ ማላቀው ስልክ ይደወላል ማላቀው ሜሴጅ ይመጣል you know what I mean ከማላቀው ሰው ይሄን ጥያቄ ይመጣል how do you do what do you do ምናምን ስንናገር ነው እርዳታው የሚመጣው ተናገረ ስልካስተን I need help ካላልን እርዳታ እንደሚያስፈልገው ማንም አያውቅም ግን መንገድ ላይ ግን ተቋቁሙብናል so ለምን እንደሚተቋቁሙብን ደግሞ እኛ ካልነገርናቸውና መንገዱን ካላሳየን that stigma that ይሄ እምነት ጋር የተያዘ ከስቲግማ ጋር የተያዘ whatever you want to think of it will never go away so people like us parents like us they are the ones that are going to be able to show you it's possible ልጆቹን እድሜ ለዶክተር ነፂ talk አይቼ ነው that I started practicing some things ልጄ 4.5 years ago 2 years ago diagnosed ሲደረግ ምንም አይናገርም ተመጫች ቁልጭ ነው የሚለው የቴዲ አፍሮን ዘፈን ግን ይወዳል that's all we you know what I mean የቴዲ አፍሮን ዘፈን ይወዳል that's all we know ወተት ብቻ በመስጠት በማቆም ግን 4 ቀን በኋላ መጥቶ ክሪስማስ ኢቭ ላይ ነው እኔና አባቱ አንተ ባለቤቴ ማማ ፓፓ I love you in 4 days because thank you in 4 days and then we took off ከዛ በኋላ it never stopped ያወራል አሁን in a year and a half ባልሞላ ጊዜ ውስጥ ማውራት ጀምሯል ይጽፋል ያነባል አስተምረናል የተወሰነ ነገር ይነጋገራልና you see the hope you see it happening when you do the work በርዘክቶ በመዝጋት በርዘክቶ በአክሰፕት ባለማድረግ እኛም ወደ ኋላ እንቀራለን እነሱም ወደ ኋላ ይቀራሉ ተደራራቢ ችግር ይመጣል ያደጉ ነው የሚመጡት ባሉበት አይቀሩም ችግሩ አብሮ ያድጋል no we won't have the resources to battle it to deal with it or to face it ለቤተሰብ ደግሞ አስቀድመን ካልነገርን በኋላ በራችን ዘግተን ብናለቅስ መጥቶ የሚያግዘን ሳይሆን so I hope this was an eye-opening session for everyone Yoftahe በጣም አመሰግናለሁ thank you these are my 2 things that I wanted to say and they lasted 10 minutes so all I have to say I mean which have you know እና በደንብ ነው የተናገርሽው እሱ ላይ ትንሽ ብቻ መጨመር የምፈልገው በጣም ቆንጆ ተናገርሽዋል ዶሊ ከነዚህ ልጆች ደግሞ እኔ ከልጄ ለራሴ ፐርሰናሊ የተማርኩት ፒውርነስ ላቭን ኬርን እና አውቲዝም ራሱ በፍራቻና በመጥፎነት እንድናየው ሳይሆን ደግሞ እኔ እያንዳንዳችን በዚህ ዓለም ላይ ሁላችንም አውቲዝም ቢኖረን ይሄ ድብድብና ጥላቻ ይጠፋል ብዬ በጣም አምናለሁ እና I wish you all some autism in your life እያንዳንዳችሁ እምለውና ፒውር ላቭ ምን እንደሆነ ምንም ነገር ሳይጠበቅ ባይብል ላይ ያነበብኩትን በልጄ ነው እኔ ሞር የተማርኩትና ያንን ኬር
ማወቅም የምንችልበት ነው። ቀላል ነው እያልኩ አይደለም። የራሱን የቻለ ማአት ቻሌንጅ አለው። ግን ከዳያግኖሲስም ደግሞ እነዚህ ልጆች ደግሞ ያላቸው ቢሄቪየር የሚያሳዩት የሰውን ማንነት የሚገልጹ ናቸው እና ወደ ሄለን ከመሄድ በፊት የተናገረችው የተለያየ ነገሮች ኢንፎርሜሽኖች ስላሉ እሱን አንድ አፍታ ሼር ላድርገውና ወደ ሄለን ይሄዳለሁ። ሜንታል ሄልት በጉዳችንም ያለ ስለሆነ we have started the road to healing የሚል በየመንገዱ በየስቴቱ እየሄድን የምንመጣበት ፕሮሰስ አለ። next week actually ሚኒሶታ እገኛለሁ። ከሄንን ሄደን የተለያየ ወርክሾፕ የምንሰጥበት አስተሳሰብ ስላለ ይሄንን I just want to quickly share ማድረግ ፈልጋለሁ። ምክንያቱም እያንዳንዳችን ሜንታል ሄልት ታቡ ብለን የምናየውን ነገር የምናፍርበት ሳይሆን መነጋገር it's like a broken brain እለዋለሁ። እጄ የተሰበረ ካልኩኝ ጀስት አድርጌ መሄድ ቀላል ነው፣ ማንም አይከለከልም። ካንሰር ካለ መድኃኒት the brain also can be broken. It's an organ ልክ እንደሌላ ኦርጋን እንደሆነ ያም ደግሞ በስርዓቱ fully functioning ካላደረገ በመድኃኒት ይሁን በቴራፒ ይሁን በመነጋገር ኮፊ በመጠጣትና ከሰው ጋር ቁጭ ብሎ በመነጋገር ያንን ቴራፒ ማስተካከል የምንችለው ግን acknowledge ብሬንንም ዝም ብለን spiritual ነገር ሳይሆን part of our heart እና እንደ ኦርጋን የቦዲ ኦርጋን ከሆነ በስርዓቱ በማይሰራበት ሰዓት ላይ ያንን ለማሳደግ ማውራትና መድኃኒት የሚያስፈልግም ቴራፒ የሚያስፈልግ ከሆነ we need to start talking about it, nothing to be ashamed. የምናፍርበት ነገር ሳይሆን የምንደብቀው ነገር ሳይሆን ልጆቻችን በሱሳይድ እያለቁ ነው፣ በድራግ አዲክሽን እያለቁ ነው። ካላወራ ነው እየደበቅን we are a culprit፣ አብረን የምናጠፋ ጠፊዎች ነው የምንሆነውና ስለኛ ትተን ይጎቻችንን ትተን let's start more sharing ይላለሁ። thank you ሄሉ ወደ አንቺ ልምጣ። መዝጊያ ቃል ምን ይኖርሻል ብዬ ልበል አንቺንም? sorry again ይቅርታ እያልኩ የነበረው እኔ እንግዲህ ምን ልበል አልኩኝ። ምክንያቱም ማራሚያዊት በደንብ አጠቃላ ብላዋለች፣ አንተም ብለዋል፣ ነፂም ብላዋለች፣ ሁላችሁም እንዳላችሁት። እኔ የምለው ነፂ ዶክተር ነፂ እንዳለችው ዳያግኖሱን አንፍራ። በአውቲዝም ከሄድን በስፔሻል ኤድ ከሄድን ጀነራላይዝ ለማድረግ በስፔሻል ኤድ ከሄድን አንፍራው ሁሉን ነገር። especially ደግሞ you know we live in first world country, resources are available, things can change. ብዙ የሚቀየር ነገር አለ። አሁን ማራማዊት እንዳለችው you know ልጇ በአራት ቀን ውስጥ ወተት ትቶ እንደዛ ከነን ቨርባል ሆኖ እንደዛ ቃላቶችን ማለት ራሱ ትልቅ ማይልስቶን ነው፣ ትልቅ achievement ነው። እና every little achievement counts, and that's what makes them to be progress and successful. you know ትንንሾቹን ነገር ትልልቅ ነገሩን ሰለብሬት እንደምናደርገው ትንንሽ ነገሮችንም እነሱ ህይወት ውስጥ ማክበር አለብን። big deal ማድረግ አለብን። oh you say that word today, oh my god, like I can't believe it. That's a positive reinforcement. It encourages them to build on more languages, more talking, you know, especially like ማውራት አንድ ቃልን ሲያወጡ ትልቅ ነገር አድርጉት፣ ትልቅ ነገር ያ ለነሱ ማውራት እንኳን ባይችሉ ያንተ reaction or የኛን reaction ለነሱ that's the positive feedback they need. That's what their brain needs to keep going, to continue ማለት ነው, to challenge themselves as much as we challenge them. እና አንፍራው፣ ዳያግኖሲስን አንፍራው፣ አይፒውንም ቢሆን አንፍራው። it's a legal document. ዶክተር ነፂ ማራማዊትም አንተም የፍተሽ እንዳልከው ልጆቻችንን ከናንተ የበለጠ ከኛ የበለጠ የሚያውቅ የለም። እና an educator, a doctor, any professional that's there to do assessment on your kid, just know that they're collecting data, prove እናንተ ያላችሁትን ነገር prove ለማድረግ ማለት ነው የሚሄዱት። እነሱ ከየትም አምጥተው የሚጨምሩት ነገር የለም። በእርግጥ ፎሎ የሚደረግ ካሪኩለም አለ። you know አንድ ነገር ሲሰራ ያን ካሪኩለም ፈጥረን አይተን ነው appropriate, age appropriate, grade level appropriate በሚለው ነገር ነው ለነሱ የሚፈጠረው ኤጁኬሽን ፕላን የሚፈጠረው። ግን ደግሞ ከናንተ በላይ ማንም የሚያውቅ ልጆቻችሁን ስለሌለ it's very very important to do your part, continue advocating, አለመፍራት፣ ቦልድ መሆን፣ ኤክስፒሪየንሳችሁን ሼር ማድረግ በየስቴቱ ባለው ሰፖርት ግሩፕ በኢንተርኔትም ሆነ
online share ማድረግ network build ማድረግን መልመድ መቻል አለብን that's how information resources go from one place to another place and one help another one እና እሱን build እናርግ ምንም ምለው ነገር የለኝም ደስ ብሎኛል እዚህ ተሳትፌ የወፍትሽ ይሄን ቻንስ ሰተኸኝ experiencing ሆነ little knowledge ያለኝንም share በማድረጌ along Dr Netsy and Maramawit አንተም በጣም ደስ ብሎኛል hopefully we'll work together again and go far so thank you for the opportunity በጣም ነው የማመሰግነው thank you hopefully የሚባል ነገር የለም we work together that's it ተደምድሟል now you've been amazing too so ስለዚህ I really appreciate everything I know መጀመሪያ ላይ ትንሽ nervous ነበርሽ አሁን ግን you're a pro already ስለዚህ የሚቀጥለውን ብዬሻለሁ አለ he said I'm coming ብለሽ ራስሽ በራን ኳፍተሽ ነው መንገቢ ብለሻለሁ you already did it you did a very fantastic it's nerve-wracking but I'm glad it's my first time so I'm just like that introductory killed me but it's alright በጣም ጥሩ ነው ሁሉም ያደርጋችሁት ዶክተር ነፂ ከመዝጋት በፊት ሶዛ በሷ መዝጋት ስለምፈልግ ጌስቶችን በጣም ማለት ፈልጋለሁ ቆንጆ ኮሜንቶችም እየመጡ ነው Tigist said really informative and heartfelt thank you for sharing your journeys and taking the initiative to bring awareness to our community በጣም ትግስት እናመሰግናለን ሶፊዬ thank you so much all of you for equipping us with this knowledge may God bless you abundantly thank you Sophie I'll be there for sure ተብለናል already next month and invite your families and friends please share please share ይሄንን ኮሜንት that we started this yeah I love your energy that's right me too this is the energy that we need the whole lot thank you so much for everyone your time in educating our community ከእመቤት የኑም አላብላለች thanks for the space Henok for us to learn and share experiences keep up the good work and get involved advocating in your area see you next month Henok experiences every day now it's IP ሌሎችም የተዋሉ አሉ ብዙን ጥያቄዎችን ሁሉንም ካልመለስን በስርዓቱ ይዘን በሚቀጥለው ወር ይዘንላችሁ እንቀርባለን እንግዲህ you already know your guests ሆስታችሁን እና we'll come back እና ዶክተር ነትሲ thank you ጊዜሽን ወስደሽ በማስተማርን ብቻ ሳይሆን ያንቺን knowledge ለኛ ግሉ ነውና ይሄ ካለሽበትን ቦታ ደግሞ not only ያንቺን አሁን የወደድኩት ምንድነው not only as a doctor ብቻ ሳይሆን personally ደግሞ ልጅሽም affected ሆኖ ይሄድሽ ስለሆነ የኛንም journey ያንቺንም የፕሮፌሽናል journey አብረሽ ነው ወክ የምታደርጊው ስለዚህ ላንጉጃችንን በደንብ አንደርስታንድ አድርገዋለሽ personally ደግሞ heartfelt በሆነ መንገድ involved እና invested ነሽ ለዚህኛውና ለኛም ኮሚኒቲ የምታስፈልጊ ግፍታችን ነሽ ብዬ መቀበል ፈልጋለሁ really appreciative approachሽም አቀራረብሽም አንዳንዴ ዶክተር እና ፔሸንት ልበለው ወይም ኮሚኒቲው ማንገናኛው ሌቭሎች አሉ ያንን ብሬክ አድርገሽ ነው የተገኘሽውና felt really good to have እንደዚህ አይነት ኮሚኒኬሽን ብዙ ሰዎች እንግዲህ መዝጊያም እንዲሆን ላንቺም እንዴትስ ኮሚኒኬት ያደርጉሻል እንዴት ያገኙሻል የሚለውን በብዙ መንገድ እያስተማርሽም ብዙ ነገሮችም ስላሉ let me give you the floor እንግዲህ መዝጊያ ቃል ካንቺ እንድትናገሪ ወደ አንቺ ልመለስ Yes, thank you so much. Thank you for your kind words. እንዳልኩት እኔ ሳለፍኩበትም በቤቴም ሰመጣብኝ ነው አስቤበት ሳይሆን at this point ግን I always say this is my calling በቃ ለነዚህ ልጆች ለመቆም ለነዚህ ፋሚሊዎች educate ለማድረግ ነው that's my big heart እኔ I always say እኔ አንድ ሰው ነኝ ግን autism በጣም ተስፋፍቷል በአበሻው community በሁሉም ሰው ቤት ከፍቷል ወይም በእህት ልጅ በወንድም ልጅ somebody በጓደኛ ልጅ ቅድም somebody statistic 1 in 15 bill yes I'm sure because እኔ ደግሞ from the medical side አየዋለሁ maybe a year and a half ago or a year ago እንደዛ ሄለን ሾው ላይ ቀርቤ ነበር እና እዛ ላይ ስቀርብ more በቃ just እንደዚህ ለአበሻ community I want to share this information ብዬ ነው ግን after that the outpour hundreds I mean overnight hundreds of Abasha no sign up ያደረገው እስከማንችለው ድረስ overwhelm እስከሚሆን ክሊኒኩ ድረስ እና at one point I'm happy በቃ to help my community ግን at the same time አዘንኩኝ like ለምንድን ነው በእኛ ልጆች I get emotional but
I think that and so like I said, I felt like at that time I have to help them. A lot of my patients, they say, Netsy, you didn't have to do this. You could have just gone your way. You could have continued practicing. But at that time, I realized that, unfortunately, medicine or the medical field in fail in a lot of ways. When we think of autism, psychiatric focus behavior Yene perspective is, why are they doing those things? Why are they biting? Why are they yelling? What are they trying to tell us? I can say hundreds of my patients is food allergy, food sensitivity. There's statistic this is what I saw, this is biology there's so much research. They show 91% of kids with autism up to, I think they said 30% seizure 70% they don't eat, they have picky eating or nutrition deficit. And does the statistic why are our children not getting a full medical workup? Why is it just behavior therapy, speech therapy, OT? Why are they not getting? Because full workup because they can't express. They can't tell us. What do? Head bang no matter. Usually, what does that mean? They have a headache, right? Maybe cavity. These sensory issues. So let's look at autism from both lenses. I'm okay with the psychiatric lens also. Medical let's ask those questions. Why are they not doing these things? Let's challenge our doctors, or let's find the biomedical or functional doctors who are willing and workup lamarek. Because I do feel like every child with this on the spectrum, they deserve that. They deserve a full medical workup. So that's why, about 3 years ago now, I went back and I got my doctorate. And now what I did my studies on, focus is on autism. What are the medical underlying issues? And now I did research and I saw that especially that's what I focused on. I saw within a few weeks, 2 to 3 weeks, up over 30% improvement in behavior in just a short amount of time. And now my point is, and the reason I did this is because I want to show, but can I feel that can I get my colleagues, the pediatrician, the neurologist, that autism is not just psychiatric. There is a medical component. And now more people are opening their eyes. Still, I don't feel like it's mainstream, especially in your community. And so that's why I share my story. And that's why and that's why I want all of us, Yoftahe, to share our stories, is because more community accept እንዲያደርጉና ለልጆቻቸው እርዳታ እንዲያገኙ ነው መፈልገው። እና ቅድም I think Caleb comment ያደረገው, I heard, or was it Caleb or Henok comment ያደረገው, was that I wish I had this information. እና በዚህ 4 ዓመት 5 ከፔሽንቶች ጋር ከአውቲዝም ጋር ስሰራ ትልቅ ነገር የምሰማው ምን ነው፣ በቃ I wish I knew this information። ወይም ሁለተኛ በቃ ብቸኝነት ይሰማቸዋል፣ እኔ ብቻ ነኝ, I don't know anybody else. But then when they come or they talk to me, I'll connect them. Oh, Texas ውስጥ እንደዚህ አይነት ግሩፕ አለ፣ ካናዳ እንደዚህ አይነት ግሩፕ አለ፣ ተገናኙ፣ ተነጋገሩ፣ ተተባበሩ, But what I realized is we don't have that community. ቅድም እንዳለችው Helen, we need that, we need to have that social media. We need to, then the problem is, I know in your community, it's not easy for us publicly መናገር እንደዚህ አይነት ነገር or to share this information. So that is why this past month, I actually did create that community, and I'll talk about that, why I created the community. I just want to tell everybody, I know a lot of my patients, ከኔጋ የነበሩ ነፂ ጠፍታለች ወይም ቅድም አንድ ሰው እንዳለው ደውዬ ክሊኒኳ ጋር የለችም, and it's true. የነበርኩበት ክሊኒክ እንዳልኩት በዛ ጊዜ I realized most of my patients አበሻ ናቸው.
and to serve my community, የኛን community በደንብ serve ለማድረግ I wanted to make sure the clinic that my community comes to is አበሻ serve የሚያደርግ አይደለ like front desk ስትደውሉ አማርኛ የሚናገር ሰው providers doctors የምታገኙት በእኛ I know in English it says representation አይደለ representation matters and now I wanted to create እንደዛ አይነት environment so I'm in the process ከሁለት ወር በፊት yes resign አድርጌያለሁ ከዛ position ግን በሬን ዘግቼ አልጠፋሁም I'm working on opening a new clinic and so my hope is within the next month or so I can't say exactly the time because ብዙ ነገሮች አሉ clinic ለመክፈት ግን I am in the process of opening a clinic እና open ሳደርግ ደግሞ Yoftahe Show ላይ ሌላም ቦታም ላይ post አደርግላችኋለሁ so you know ግን እንዳልኩት እስከዛ ድረስ I know a lot of people say Netsy ምን ማድረግ እችላለሁ ወይም ቅድም እንዳለችው ማረማዊት almost 8 ወር 9 ወር ነው የጠበቅነው ለdiagnosis we didn't know what to do ከየትን ጀምር and so that is why I did create a community and a course so this is called my autism community and course እና እዚህ course ውስጥ there's a lot of different things የምታገኙበት አንደኛው በሳምንት አንዴ አስተምራችኋለሁ ስለ autism but also ምን ትሪትመንቶች እንዳሉ what does research show ስለ autism እንዳልኩት ቅድም አሁን 91% of ልጆች they have የሆድ ችግር ምንድነው ሆድ ችግሮቹ ደግሞ ምንድነው መፍትሄዎቹ ለዛ ሁለተኛ ደግሞ community እንዳልኩት ብዙ ሰው ብቸኝነት ይሰማቸዋል I know I felt that when I was going through this ብዙ ጓደኞቼ you know እንደዚህ አይነት ልጆች they didn't have kids like this so ከነሱም ጋር መቀላቀል like comparison ነበር በቃ ልጅ እነሱን ያየው የኔ ልጅ አያረግም ብቸኝነት ይሰማኝ ነበር so this course and this community help የሚያደርገው private group አለ እና different states even different countries I have people from Israel from Dubai from Ethiopia ከሁሉም ቦታ ነው እዚህ group ውስጥ ያሉትና እንድትገናኙ ነው መፈልገው ሌላ ደግሞ በሳምንት አንዴ Q&A አለኝ live የሆነ question and answer so ልክ እንደዚህ live ሆነው ግን ፋሚሊዎች ገብተው they can ask ጥያቄ መጠየቅ ይችላሉ live የሆነ and so እኔን ያገኙኛል በሳምንት አንዴ and then the other thing like I said is step by step guidance እኔ I wish የነበረኝ ነገሮች ለእናንተ መንገር እፈልጋለሁ ለማስተማር እፈልጋለሁ እኔ በዚህ በልጄ ያለፍኩ almost አሁን 7 ዓመት ይሆነናል ከዳያግኖሲሱ አሁን ያለበት በዚህ ዓመት አሁን ፌብሩዋሪ ላይ 10 ዓመቱ ይሆናል እና በዚህ 7 ዓመት ውስጥ የተማርኩት እንዴት ነው በግማሽ ሰዓት አፖይንትመንት መነግራችሁ ወይም በአንድ ሰዓት አፖይንትመንት it's impossible so በዚህ መንገድ I can help more people I can educate more people እና እንዳልኩትም ደግሞ ይሄ community የሶሻል ሚዲያ community ግን private የሆነ because like I said I understand you don't want to share everything ስለ ልጆቻችሁ ወይም ስለ ፋሚሊያችሁ ይገባኛል so this is a safe place that you can share with each other so if you go to drnetsy.com እዛ ላይ sign up ማድረግ ትችላላችሁ እዚህ ላይ እንደምታዩት ፒክቸሩ ላይ even ምግብ አሁን ቅድም እንዳለችው ማረማዊት ወተት ማውጣት ግን ወተት ማውጣትም ቀላል አይደለም እንዴት ነው የምታወጡት በምንድን ነው replace የምታረጉት ምን አይነት ወተቶች ነው almond milk አለ oat milk ብዙ ነገር አለ plant based እና እንደዛ አይነት ነገር ሊስት ሰጣችኋለሁ shopping list symptom tracker ራሱ ቅድም እንዳልነው almost የCDC አይነት ምን symptoms አሉ ልጆችና track ማድረግ so all of these things are available to you and so interested ከሆናችሁ join ለማድረግ go to drnetsy.com website ላይ መሄድ ትችላላችሁ and now I know in detail ሁሉም ነገር መናገር ሰማልችል እንዳልኩት you can go on the website እዛም ላይ I can show you just quickly ሁለት መንገድ አለ ኮንታክት እንታረጉኝ ኮርሱ ላይ ከገባችሁኝ direct contact አላችሁ ከኔ ጋር you can join so if you go here join today እዚህ ጋም ቪዲዮ ማለ ማየት ከፈለጋችሁ you can join ግን ስሜ wait list ላይ ማድረግ ፈልጋለሁ እንዴት ነው wait list ላይ ወይም ኮንታክት መስጠት ፈልጋለሁ ኢሜል ከኔ እንዲደርሳችሁ you can fill out this form contact list ይላል እና usually እዛ ላይ ልክላችኋለሁ information ግን one thing I will tell you is በጣም ብዙ ሰው ነው already sign up ያደረገው contact list ላይ so course ውስጥ የሚገቡ ሰዎች priority ሰጣችኋለሁ አንዴ ክሊኒኩ ሲከፈት patient ለመሆን I'll give you priority because እዛ ላይ የምትሳተፉ you know ጊዜያችሁም ሰጥታችሁ ለመማርም I want to give that opportunity also to become a patient so if you fill out the form
it doesn't mean guarantee visit ለማለት, it just means contact እንድትደረጉ. More chance ግን patient ለመሆን is to join the course. And then more in detail, Netsy የት ነሽ, how do I contact, all the other details ደግሞ, if you go to my YouTube at drnetsy.com, እዛ ላይም subscribe አድርጉ. hopefully updateዎችም እዛ ላይ መስጠት እችላለሁ. ግን ቪዲዮ ጋር ሳይሆን ላይቭ የሚለው ጋር ከሁለት ወር በፊት ከዛ ክሊኒክ ስወጣ ላይቭ የሆነ ቪዲዮ አስቀምጬላችኋለሁ. so እሱንም ካያችሁ more informationም እነግራችኋለሁ. ለምን ከዛ እንደወጣሁኝ እንዴት መቼ እንደምጀምር እሱን ሁሉ ዲቴሎችም አሉ እዛ ላይ. so feel free to contact me በዛ መንገድ ወይም ክላስ ውስጥ ኮርስ ውስጥ መግባት ከቻላችሁ I would love to have you. It is a paid course ግን በጣም affordable አድርጌ ነው ያደረኩት. it's a subscription, a monthly subscription. And the reason I made it affordable is because ማንም ሰው በቃ እንዲገባ ነው የምፈልገው, እንድትማሩ ነው የምፈልገው. I want anybody to have access, whether you're here, Ethiopia, Europe, anybody ገብቶ እንድትማሩ ነው የምፈልገው. ኮርሱ አሁን ሁለተኛ ሳምንት ላይ ነን. So I say the sooner the better, so you don't have to catch up too much on the course. ግቡ, ተሳተፉ. I would love to see you. እና ከገባችሁ በዚህ ሳምንትም Wednesday ነው ላይቫችን ጥያቄና መልሳችን session መግባት ትችላላችሁ. And I hope to have Helen. I don't think she knows one day. Good. Helen, I hope she can come to my course and teach Sala IEP and teach advocate ማድረግ ትምህርት ቤት ውስጥ. እና that's my goal. እንደዚህ አይነት አበሻ specialist በዚህ ፊልዶች አሉ. I know speech therapist, nutritionist ማግኘቻለሁ, ዶክተሮችን በፊልድ ውስጥ ማግኘቻለሁ. እና ሃይላይት ለማድረግ ነው የምፈልገው የመጡ እንደዚህ አይነት በቃ ኢንፎርሜሽን ምርጥ የሆነ ጥሩ የሆነ ኢንፎርሜሽን እና በቃ አንድ ላይ እንድንማር እንድንተባበር ነው የምፈልገው እና ለልጆቻችን በቃ እንድንሻሻል. So thank you so much for this time, Yoftahe, and thank you everybody too, Maramawit and Helen, for coming today, and I appreciate it, and I'll see you guys hopefully ከአንድ ወር በኋላ. I like this እንሻሻል ያልሽውን በጣም ወደዋለሁ እና በመማር ነው ኢንፎርሜሽን በማግኘት ነው። ደግሞ አሁን እንዳልሽው ቅድም ያልኩትን በጥሩ ዘግተሽዋል። ከራሳችን ልብ ተነስቶ በአንድ ሰዓት ውስጥ ላስተምራችሁ ልሰጣችሁ ማልችለውን ደግሞ ለሚ ኦፕን አፕ ብሎ ይሄን ያህል ጊዜ ለሰው መክፈት ቀላል ነገር ስላልሆነ በብዙ ሁኔታ ነው ሰው doctornetsy.com ፖስት አድርገውታል ሰዎቹ። ቴንክ ዩ እኔም ካላረገው እኔም ጠቅማችሁኛል። ፔጁ ላይ ፖስት እያደረጉት ነው፣ እዛ ላይ በመሄድ እሱን ማግኘት ትችላላችሁ። ቴንክ ዩ ፎር ሶ ማች ሄለን for all this panelists, very informative discussion ብላለች ሄለን አፍወርቅ፣ እናመሰግንሻለን. I'll be sharing the recording to my community. Thank you, Yoftahe, for this platform to have all these professional sisters to share their expertise. Definitely. Thank you, guys. Definitely. The more I learn, the more I am hopeful. Thank you, everyone. Belalach Tati. I think that's how to end it. My mother-in-law. That's my mother-in-law. My pride. Thank you, mother-in-law. My backbone. Oh my God, yes. She is my backbone. Knowledge is power, yes, right? She is. Yeah, absolutely. ሌላ መዝጊያ የለም። ቅድም ሄለን ኤክስፔክቴሽን ምንድነው ስትይ ተስፋ ነው እና ተስፋዎች ስለዚህ ይሄው ተመለሰ። ታቲም በጣም እናመሰግናለን። በምን አይነት መንገድ ልዝጋው ብዬ ነበር. The more I learn, the more I'm hopeful. Yep. That's amazing. She's my warrior grandma that I'm pushing out to be the warrior grandma for other grandmas. ምክንያቱም አያቶች ብዙ ያሉ. We can talk about this. We can talk all day and all night about this. I know. So segment about grandmas and grandpas because they are our allies በዚህ ላይ. We'll talk about support systems. አባቶችን ብቻ መተን የወላጆች የአባትን involvement, የእናትን support system, family ራሱን በብዙ ነገር breakdown ሊያደርግ ይችላል። ይሄ ስትረስ ስለሚያመጣ ዲቮርሶች ብዙ አሉ። የተለያዩ ራሱን የቻለ IP ምንድነው ለብቻው፣ ኮሚኒቲ ምንድነው፣ ልጆቻችንን ደብቆ ሳይሆን እያወጣኔ ማልወስደው ወንድምና እህት ጋር ራሱ እንዴት how to involve with and sibling support group ደግሞ older siblings ታላላቅ ወንድምናት የሆኑ ወንድምናት ያላቸው ችግር ያላቸው they need a support group እነሱም የላቸው. So yeah, we can talk all day. Topic. I want to be involved የምትሉ testimonial መስጠት የምትፈልጉ ላኩልኝ። ወላጆችን እንፈልጋለን። ከዶክተር ሆነን ወላጆችን እየቀየርን እናመጣለን። የሲስተር ሲብሊንግ እና ወንዶች አንዳንዴ we make them feel guilty ምክንያቱም ለልጆቹ ብቻ እያደረገን ሌሎቹን ንግለት ልናረጋቸው እንችላለን እና ያ ሁሉ እንዳይፈጠር እነዚህ ልጆች
እኛንን እንጂ ወላጆቹ እነሱ አይደለም ወላጆች የሆኑትና let me tell you one thing. I had a patient tell me before Hitia she came and she said, I wish I had autism. What? Why is that? Because my brother, he gets all of the attention, you know? And እንደዛ ራሱ ስሜት ይሰማቸዋል because አይገባቸውም አይደለ ልጃቸው and you know that's how it is. So we'll talk about that እሱም እንዳልከው የራሱ session ነው ግን yes we need to talk about that because sometimes focusaችን ምናተኩረው በቃ የታመመ ወይም you know help የሚያስፈልገው ልጅ ላይ ነው and now we have to set aside special time also for our neurotypical children and tell them how important they are and they you know እነሱንም uplift ማድረግ አለብን. So yeah, that'll be a great session to talk. That's a very powerful way to note እና ልጆቹ እንደዛ እንዳይሰማቸው ስለዚህ ይሄንን ቶፒክ እንድታነሱ እንፈልጋለን ብላችሁ ታይትል ስጡን ሐሳብ ስጡን ኮሜንት አድርጉ ሼር አድርጉት ይሄንን ደግሞ እንዳልኩት ዩቲዩብ ላይም ሼር ስለምናደርገው ሞር በቀላሉ ሼር ማድረግ የምትችሉበት ነው አብራችሁን ስለቆያችሁ ለጥያቄዎቻችሁን በሙሉ በጣም አመሰግናችኋለሁ እግዚአብሔር ይባርካችሁ Dr Netsy Doliye Helu it was really an amazing time it felt so natural and we've been doing this forever እና የሚመስለው ስለዚህ በደንብ አድርገን እንቀጥልበታለን የሚቀጥለውን ሞር በዚሁ ቀጥለንበት እንመጣለን ላለው ሁሌ እንደምለው እንግዲህ next month ሚኒሶታ ያላችሁ ሰዎች please don't forget to share እና ካላችሁ in person መታችሁ join አድርጉ I call it the road to healing heal ማድረግ የሚገባን ሰዎች ነን በስደት በተለያየ ምክንያት ብዙ የተጎዳን ህብረተሰብ ስለሆንን በየስቴቱ እንሄዳለን የሚቀጥለው ዲሰምበር ደግሞ hoping we're going to be in San Diego ስለዚህ there is አብረን ማደግ ኢንፎርሜሽኑ ከኛ ነው ችግሩ ከኛ ብቻ አይምሰለን ሂሊንጉም ከኛ መምጣት እንደሚችል አብረን ስንሰራ ብዙ ነገሮችን ማድረግ የምንችል ህብረተሰቦች ስለሆንን I really want to say for the support የምትሰጡትን በሙሉ እግዚአብሔር ይባርካችሁ ላለው የሚቀጥለው ፕሮግራም እስከምንገናኝ ድረስ አገራችንን ሰላም ያርግልን አሜን አሁን ያለው ሁኔታ በጣም ከባድ ሁኔታ ስለሆነ ጸሎትም ሐሳብም ፊውል አትሁኑ ላለው ከቻለን ራቅ መርዳት ከቻለን መርዳት ግን ዘር እየጠራን እየተለያየን የምንበታተንበትን የምንቧጨቅበትን ነገር እስኪ እንተውና በተቻለን መጠን ብቻ ሀገሩን እግዚአብሔር እጁን ወደ እግዚአብሔር ወደ ኢትዮጵያ ያርግና ሰላሙን ያምጣልን በጣም ኃይለኛ ሰዓት ነው ያለነው በአገራችንና ለሀገራችን ሰላም ያርግልን ጊዜያችሁን ወስዳችሁ ስላዳመጣችሁ ሁላችሁንም አመሰግናለሁ የሚቀጥለው ፕሮግራም እስከምንገናኝ በሰላም ክረሙልኝ እግዚአብሔር ይባርካችሁ አመሰግናለሁ